ምትቀልድ ከሆነ እኔ በጣም የምቀልድብህ። ሚውቱን አንሳ። አያችሁ፣ እንዳይሰሙ በዛ በኩል እንዳይሰሙ ሚውት ያደርገናል። ሚውቱን አንሳው ወገናችን፣ ሚውቱን አንሳው። አንዴ ቆይ፣ ሰዓቴ ሊያዝና ለምንድን ነው ሚውት የምታደርገው? እኔ ሰው ብራዘር፣ ሚውት አይደለህም እንዴ? ሚውት አይደለም ነው፣ ሚውት እያረክ ነው። አያየው ነው ሚውት እያረክ እንደሆነ እያየው። አሁን አነሳ፣ አሁን አነሳ። ስለዚህ እኛ ወደ ሀሳባችን እንመለሳለን። አናደርሱ በቅዱስ ሚኪል እንቅልፌን አስጠፋው። ክርስቶስን አንተ አላጠፋው ሚውት አላደረግኩም ይላል። እኔ ደግሞ በቃ ሚውት እያደረገ ነው ሲሉ ሙድ እያዙ ነው እንዴ ብዬ እዛ ሄድኩኝ ማለት ነው። እና ከመሄዴ ነው የፈጠነ አጋጣሚ ሚውት ሲያደረግ ዲ ነገር ምንድን ነው ብዬ እሄዳለሁ። አልሆንክም እኮ ይላል ሰርሶ ማለት ነው። እና ኧረ በስመ አብ ክርስቶስን በጣም ደስ የማይል ማለት ሚውት ከማድረጉ ደግሞ መዋሸቱ ማለት በአደባባይ ሰው እያየው ሰው እንዴት ይዋሻል? እንግዲህ እዚህ ጋር እንደምታዩት አይሰማም የሚል ጽሁፍ ወደ 21 ሰው ጽፎለታል ማለት ነው። እና ምን እንደሚያደርግ ተመልከቱት። ወደው ልጅ ይሄ ነው እርሱን ስሙት ብሎ እግዚአብሔር አብ ድምፁን አውጥቶ ሲናገር ሰምተናል። አላህ የትም ቦታ ላይ በቃሉ ቃሉን አሰምቶ ተናግሮ አያውቅም። አንድም ቦታ ላይ ቁርአን ላይ አላህ በራሱ ቃል በቀጥታ የሞድ ሚውት አድርገኛል፣ በዛ ጋር ሚውት አድርገኛል፣ የአንተ ሰዎች እንዳይሰሙ ሚውት አድርገኛል፣ እያናገርኩ ነው፣ ሚውት አድርገኛል። በምን በኩል ይስማ? ሚውት አድርጎታል። ምን እያለ እንደሆነ ራሱ አይሰማውም እና ዝም ብላ ደምጠዋል። ብራዘር ሚውት አይደለም፣ ቀጥል እንዴ። ቆየ ከሰጡት ኮመንቱን አትዝጉት፣ ኮመንቱን አትዝጉት ፕሊዝ። ረጋ በለ እስኪ፣ ቀስ በል። ሚውት አይደለም፣ ይኸው እየሰማ ነበር ነው እንጂ የምታውቀው። ምን አይነት ቅጥፈት እንደሚቀጥፍ ተመልከቱት። እንትን ሚውት መደራረግ አልተነጋገርንም ሲጀመር። እሱ ሲያወራ ሚውት አደርገዋለሁ እኔ ሳወራ ሚዩት ያደረገኛል ወይስ አያደረገኝም በሚለው ነገር ላይ አልተነጋገርንም። መጀመሪያ እኮ ስንነጋገር አንተ ስታወራ ሚዩት አደረጋለሁ እኔ ሳወራ ሚዩት አንደራረግም እኮ አልተባባልንም። ስለዚህ ሲያወራ ሚዩት አደረገ እንዴ? አንተ ምን እግዚአብሔር እንዲህ አልተነጋገርንም። ስለዚህ እሱ ሲያወራ ሚዩት አደረኩት። ኢየሱስ ክርስቶስ አምላክ አይደለም እያልኩኝ ነው። ሰማያዊ አምላክ አይደለም። በመጀመሪያ አምላክ ሲባል መጽሐፍ ቅዱስ ላይ ሁለት አይነት ትርጉም አለው። የእግዚአብሔር ቃል የመጣላቸው አማልክት ተብለው አሉ። እና ክርስቶስን አምላክ አይደለም ስንል ከምንድን ነው? ሰማያዊ አምላክ አይደለም ነው። ሰማያዊ አምላክ አይደለም። ለዚህም ደግሞ ዋና ፖይንት መነሻችን ምንድን ነው? ኢየሱስ ክርስቶስ አምላክነቱን አላወጀምና ማለት ነው። ስለ አምላክነቱ አንድም ቦታ አስተምሮ አያውቅም። ወገኖቻችን፣ ስለ አምላክነቱ ያላወጀን ወንድ ልጅ ሰው የሆነውን ወንድ ልጅ የሆነ የዳዊት ዘር የሆነ መነሻው የድንግል ማርያም ማህፀን የሆነውን ኢየሱስ ክርስቶስን አምላክ ይላሉ። አምላክነቱን ሳያውጅ ማለት ነው። እዚህ ምድር ላይ ለ33 ዓመት ያክል ሲኖር አንድም ቀን አምላክነቱን ሳያስተምር፣ ኧረ ይህን አንድ ቀን አንድ ደቂቃ ለራሱ አምላክነቱን ሳያስተምር አምላክ ይላሉ። እና ያለ ማስረጃ ማለት ነው። ይሄ ነው ምንድን ነው ኢየሱስ ክርስቶስ ይልቁንስ አምላክ ሳይሆን ራሱ አምላክ ያለው ሰው ነው። አምላክ ያለው ሰው ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ አርጋለሁ በማለት አምላክ እንዳለው ተናገረ እንጂ አምላክ ነኝ ብሎ አስተምሮ አያውቅም። በመጽሐፍ ቅዱስም አንድ አምላክ ነው ያለው እንጂ ሁለት አምላክ የለም። ኢየሱስ ክርስቶስ አምላክ ከተባለ ሁለት አምላክ ነው የሚሆኑት፣ መንፈስ ቅዱስ ደግሞ ከተጨመረ ሶስተኛ ይሆናል፣ አሁን በክርስቶስ ላይ ስለሆነ እና ኢየሱስ ክርስቶስ አምላክ ከሆነ አብ አምላክ አለ። ኢየሱስ ደግሞ አምላክ ከተባለ ሁለተኛ አምላክ ይኖራል ማለት ነው በመጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ ደግሞ ሁለት አምላክን አያስተናግድም። ሁለት አምላክን እንዲሁም ሥላሴ የሚለውን ሶስት አማልክትን ሁለት አማልክትን ሶስት አማልክትን አያስተናግድም መጽሐፍ ቅዱስ። አንድ አምላክን እንጂ በጥቅሉ አምላክን እንጂ አማልክትን ሰማያዊ አማልክትን አያስተናግድም መጽሐፍ ቅዱስ። ቆይ ሞዲሬተር ሚውት እንትን ኮመንት እንትን አትበሉ፣ ኮመንቱን አጥፋው። ማይ ኮመንቱን አጥፋው። እሺ እና ምንድን ነው
ኦሪት ዘፍጥረት ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል የሰማ አምላካችን እግዚአብሔር አንድ እግዚአብሔር ተብሎ ይነገራል። አንድ እግዚአብሔር ኦኬ፣ አምላካችን አንድ እግዚአብሔር፣ ሁለት እግዚአብሔር የለም መጽሐፍ ቅዱስ ላይ ማለት ነው። እና ያ እግዚአብሔር ደግሞ ማን ነው ስንል ራሱ ኢየሱስ ክርስቶስ ስለምን ቸር ትለኛለህ ከአንዱ እግዚአብሔር በቀር ቸር የለም እያለ ይናገራል። ከአንዱ እግዚአብሔር በቀር ቸር የለም እያለ ይናገራል። አንድ እግዚአብሔር የተባለ አንድ አምላክ አለ፣ እሱም የክርስቶስ አምላክ ማለት ነው። እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። እሱ ደግሞ ማን ነው? አብ ይባላል፣ በሌላኛ መጠሪያው ማለት ነው አብ ይባላል። ኦኬ፣ ይሄ አምላክ የእሱ አምላክነት ብቻ ሳይሆን የተረጋገጠው ከእሱ ውጭም ሌላ አምላክ እንደሌለ ተረጋግጧል። ከእሱ ውጭም ሌላ አምላክ እንደሌለ መጽሐፍ ቅዱስ ላይ ተረጋግጧል። ከአብ ውጭ ሌላ አምላክ እንደሌለ መጽሐፍ ቅዱስ ካረጋገጠ ኢየሱስ ክርስቶስ አምላክ የሚሆንበት መንገድ አይኖርም ማለት ነው። ኦኬ፣ አንዱ ይሄ ነው። ሁለተኛ ክርስቶስም አምላክነቱን አለማስተማሩ አምላክነቱን አለማስተማሩ ነው። የቱ ጋር ከተባለ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ ከአብ ብቻ ከአብ ውጭ ማንም አምላክ እንደሌለ ይናገራል ማለት ነው። አንደኛ ቆሮንቶስ ምዕራፍ 8 አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ ስንመለከት ከአብ ውጭ ማንም አምላክ እንደሌለ ይናገራል። አንደኛ ቆሮንቶስ ምዕራፍ 8 ወደ ቆሮንቶስ ሰዎች ምዕራፍ 8 ከቁጥር 4 ጀምሮ ስንመለከት እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ይላል። ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ይላል። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አስምሩበት እዚህ ጋር ቀጠል። አሁንም እንግዲህ አንዱ አምላክ ማን ነው ስንል ቀጥሎ ግልጽ ያደርጓል ማለት ነው። መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አባለን። ኦኬ፣ አንድ አምላክ ማን አለን? አባለን። ከእርሱ በስተቀር ደግሞ አምላክ የለም ብሎ እዛው ላይ ይናገራል። ከአንዱ አምላክ ማንም ከአንዱም በቀር ማንም አምላክ እንደሌለ እናውቃለን እያለ ከአብ ውጭ ማለት ነው ማንም አምላክ እንደሌለ ይናገራል። ኦኬ፣ ስለዚህ ከአብ ውጭ አምላክ የለም መጽሐፍ ቅዱስ ላይ ይህንን የምናገኘው ማለት ነው። ኢየሱስ ክርስቶስ ምንድን ነው ከተባለ ሰው ነው። ከጊዜ በኋላ የመጣ ፍጡር ነው። ጅማሬው ጽንስ የሆነ ጽንስ የሆነ ኦኬ፣ ጽንስ የሆነ ሲቀጥል ደግሞ ኢየሱስ ክርስቶስ ማለት እንደ ክርስቲያኖች እምነት ከመጣን ከአምላክ የማይጠበቅ ስራ ነው የሚሰራው፣ እንደ ክርስትና እምነት ከመጣን ማለት ነው። አምላክ እንግዲህ እንደምታውቁት የግብረ ሰዶም ስራ አይሰራም። ኢየሱስ ክርስቶስ ግን ከንፈር ለከንፈር ከትልቅ ሰው ጋር ይሳሳማል። ይህ ለራሱ አምላክ እንዳልሆነ ያረጋግጣል። ኦኬ፣ ቅድምም እያየን ነበረ ገድለ መባፄውን ላይ ገድለ መባፄውን ገጽ 156 ላይ ክርስቶስ ከንፈር ለከንፈር ይሳሳማል ከጎረምሳ ጋር ማለት ነው፣ ከትልቅ ሰው ጋር ከንፈር ለከንፈር ለአንድ ሰዓት ያክል ይሳሳማል። ይሄ ደግሞ አምላክ የሚሰራው ተግባር አይደለም። ኦኬ፣ አምላክ የሚሰራው ተግባር አይደለም። እና ከዚህ አንጻር አምላክ እንዳሉ እንመለከታለን። እነዚህ ባይደዊ ተጨማሪ ናቸው። ስለዚህ ክርስቶስ ምንድን ነው? ቅድም እንደነገርኳችሁ ጅማሬ ያለው ጅማሬውም የድንግል ማርያም ማህፀን የሆነ ማለት ነው። ሐዲስ ኪዳን ላይ የመጣ ኦኬ፣ ሐዲስ ኪዳን ላይ የመጣ በሉቃስ ወንጌል ምዕራፍ 1 ቁጥር 30 ከቁጥር 31 ጀምሮ ስንመለከት እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ይላል። ጽንስ የሆነ እነሆ ትጸንሻለሽ። ገብርኤል ሲያበስራት ምንድን ነው ያላት? አምላክን ትወልጃለሽ አይደለም ያላት፣ ትጸንሻለሽ ነው ያላት። ጽንስ ነው እንጂ አምላክን ትወልጃለሽ አይደለም ያላት። እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ። ጅማሪው ጽንስ የሆነ ጾታ ያለ ወንድ የሆነ ማለት ነው። ኦኬ፣ ስሙንም ኢየሱስ ትይዋለሽ እያለ ይናገራል። እና ራሱ ክርስቶስ በሐዋርያ ሥራ ምዕራፍ 2 ቁጥር 22 ላይ ሰው እያለ ራሱን ይገልጻል። ሰው እያለ ይገልጻል። እግዚአብሔር ደግሞ ሰው አይደለም። እግዚአብሔር ሰው አይደለም። እኔ ጋ ኦኬ፣ እሺ፣ ሪፖርት እያደረግ ነው መሰለኝ። በደንብ ታፕታፕ ኮፒሊንክ አድርጉ እህት ወንድሞች፣ እኔ ጋ የሆነ ምልክት እያመጣ ነው። እሺ፣ እና ክርስቶስ ሰው ነኝ አለ። ያ አንዱ አምላክ ደግሞ ምንድን ነው? ሰው አይደለም፣ እግዚአብሔር የተባለው ማለት ነው። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁምና ይላል። እኔ አምላክ ነኝ እንጂ ሰው አይደለሁምና እያለ ይናገራል ማለት ነው። ስለዚህ ከዚህ አንጻር ክርስቶስ አምላክ እንዳልሆነ እንረዳለን። ይልቁንስ የአንዱ አምላክ መልእክተኛ ነው እንጂ። እንግዲህ እስራኤል የስም አምላካችን እግዚአብሔር አንድ እግዚአብሔር ነው ተብሏል። የዚያ እግዚአብሔር ምንድን ነው? መልእክተኛ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደተናገረው ኦኬ፣ ብቻህን እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ነች እያለ ይናገራል። ይህቺ የዘላለም ሕይወት ነች እያለ ይናገራል። እና
ብቻህን እውነተኛ አምላክ ይሁን ካንተ ይላል። አይኖቹን ወደ አብ አንስቶ ማለት ነው። ብቻህን እውነተኛ አምላክ ይሁን ካንተ ማን አምላክ የተባለው አካል ማለት ነው። አምላክ የተባለው አካል ኦኬ። ብቻህን እውነተኛ አምላክ ይሁን ካንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት እያለ ይናገራል። እና እሱ አምላክ ሳይሆን ይልቁንስ የአምላክ መልእክተኛ ለእነማን? ለእስራኤል ልጆች የተላከ ክርስቲያን ወገኖቻችን እንደሚልህ ለዓለማት ሳይሆን ለእስራኤል ልጆች የተላከ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እንደተቀመጠው ማለት ነው። ለእስራኤል ልጆች ብቻ እንደተላከ ከእስራኤል ከጠፉ በጎች በቀር አልተላኩም እያለ ይናገራል። ኦኬ ከእስራኤል ከጠፉ በጎች በቀረ አልተላኩም እያለ ይናገራል። እና ምንድነው በደንብ እንድታሰምሩ የሚፈልገው ነገር መጽሐፍ ቅዱስ ቆልኮ ያስቀመጠው ነገር አንድ አምላክ መመለክ እንዳለበት ወይ ደግሞ አንድ አምላክ ብቻ እንዳለ ማወጅ ብቻ ሳይሆን ያስቀመጠው ከሱ አምላክ በስተቀረ ሌላ አምላክ እንደሌለ ቆልፎ ያስቀመጠበት ፓርት አለ መጽሐፍ ቅዱስ ላይ። ኦኬ ቅድም እንደነገርኳችሁ እና እሱም ቦታ በደንብ አስምሩበት። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 ጀምሮ ያለው ሀሳብ ማለት ነው። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን እያለ ይናገራል። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ኦኬ እና ያ አንዱ አምላክ ማለት ነው እንግዲህ ከሱ በቀረ ሌላ አምላክ እንደሌለ የሚታወቀው ማለት ነው በመጽሐፍ ቅዱስ። ያ አንዱ አምላክ ማለት ነው ስንል እዛ ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አባለን እያለ ይናገራል። ይህንን ድጋሚ እየጠቀስኩን ነው፣ ቅድም አስቀምጨው ነበረ። ያው በደንብ እንድታሰምሩበት ነው። ቆልፎ እዚህ ጋር በደንብ ቆልፎ ይዞታል። ከአብ ውጭ ማንም አምላክ እንደሌለ እና ክርስቶስ አምላክ አይደለም ስንል አንደኛ አምላክነቱን አለም አስተማሩ። ኢማጅን እንግዲህ ክርስቲያን ወገኖቻችን አላህ እንደ ልቦናውን ይስጣችሁ፣ ምንም አልልም። እንደ እዚህ ምድር ላይ ለ33 ዓመት ያክል ሲኖር ለሰከንድ ያክል ለደቂቃ ያክል አምላክነቱን ያላወጀ ሰው እንግዲህ 33 ዓመት አስቡት። 33 ዓመት ማለት ቀላል አይደለም። 33 ዓመት ማለት ቀላል አይደለም። እዚህ ምድር ላይ 33 ዓመት ያክል ከሰዎች ጋር ሲጋፋ ሲንቀሳቀስ የነበረ ኢየሱስ ክርስቶስ አንድም ቀን አምላክነቱን ሳያውጅ አምላክ ነው ማለት የማይመስል ነገር ነው። አምላክ ቢሆን እንደው አንዴ እንኳን አያስተምርም አምላክነቱን፣ እንደው ለደቂቃ ያክል እንኳን አያስተምርም። አምላክ ስላልሆነ ነው ይሄ ሁሉ። ይልቁንስ ምንድነው አምላክ አለኝ እያለ ነው፣ ወደ አምላክ ያደርጋለሁ ሰው ነኝ እያለ ይናገራል ኢየሱስ ክርስቶስ ይላል። እና ይህንን ነው በመጀመሪያ የምናቀርበው። ባይደወ ድንገተኛ ውይይት ነው። ድንገት ወገናችን ተዘጋጅቶ ይሆን አላውቅም፣ ያው ድንገት የመጣ ነገር ነው። ግን ያው እኛ ችግር የለብንም እንደዚህ በቃላችን። ይህ በጣም ቀላል ርዕስ ነው፣ የክርስቶስን አምላክነት ለማረጋገጥ ክርስቶስ አምላክ እንዳልሆነ ለማረጋገጥ ለእኔ በጣም ቀላል ነው፣ በመጽሐፍ ቅዱስ ማለት ነው። በመጽሐፍ ቅዱስ ክርስቶስ አምላክ አይደለም ስንል ብዙም የሚያስቸግር ነገር አይደለም። እሺ ጨርሻለሁ፣ ደቂቃዬን ከ51 ይላል እኔ ጋር። ኦኬ ከ52 ትይዝልኛለህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። የውይይታችን ርዕስ መጽሐፍ ቅዱስውን ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነት አይናገርም ወይስ ይናገራል ከሚለው ሀሳብ እንነሳለን። በመጀመሪያ ደረጃ መጽሐፍ ቅዱስ በጣም በግልጽ ከሚናገራቸው አንድ መሰረታዊ ነገር ውስጥ ምንድን ነው? የኢየሱስ ክርስቶስን አምላክነት ነው። ለምሳሌ በትንቢተ ኢሳያስ ምዕራፍ 45 ከቁጥር 12 ላይ እኔ እግዚአብሔር አምላክ ነኝ ከኔ በቀር ሌላ መድኃኒት የለም ይላል እግዚአብሔር። እኔ እግዚአብሔር አምላክ ነኝ ከኔ በቀር ሌላ መድኃኒት የለም ብሎ የተናገረው በኮመንት አትዝጉ፣ አንተን ኮመንቱ ፕሊዝ ኮመንቱን አትዝጉት ጋይስ፣ ማንም ሞዴሬተር ኮመንቱ እንዳይዘጋ። በትንቢተ ኢሳያስ ምዕራፍ 45 ከቁጥር 12 ላይ እኔ እግዚአብሔር አምላክ ነኝ ከኔ በቀር ሌላ መድኃኒት አዳኝ የለም ብሎ የተናገረው በሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ እነሆ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላችኋል ተባለ። ስለዚህ እኔ ብቻ ነኝ መድኃኒት አለ እግዚአብሔር። ያ መድኃኒት ደግሞ ከድንግል ማርያም ተወለደ። ስለ ጌታችን አምላክነት በግልጽ ከተነገሩ የመጽሐፍ ቅዱስ ክፍሎች ውስጥ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን፣ እውነተኛ በሆነው በእርሱ አለን። እርሱም አለ ልጁ ኢየሱስ ክርስቶስ ነው፣ እርሱም እውነተኛ አምላክ እና የዘላለም ሕይወት ነው። ልጁ ኢየሱስ ክርስቶስ ምንድን ነው? እውነተኛ ሐሰተኛ አምላክ አይደለም። ሐሰተኛ አማልክት አሉ ከኢየሱስ ውጭ፣ ባይዜ ከኢየሱስ ውጭ ያሉት ሌሎቹ ሐሰተኛ አማልክት ናቸው። ያ ማለት ነው እኛ በአንዱ አምላክ ነው የምናምን፣ በሶስት አካላት የተገለጠ አንዱ አምላክ፣ ከዛ ውጭ ከአብ ከወልድ ከመንፈስ ቅዱስ ውጭ ያለው ሌላ እንዳለ ጣዖት ነው እንዳለ። አብ ደግሞ አላህ አይደለም በነገራችን ላይ፣ እሱንም አሳያቸዋል። ስለዚህ
ይሰማል ለዚህ አካባቢ ለአንተን የሚቆራረጠ ይሆናልና ኢንተራፕት አታርገኝ። ስለዚህ እርሱ እውነተኛ አምላክ እንደሆነ ምን እንላለን? እንናገራለን። ስለዚህ ጌታችን ኢየሱስ ክርስቶስ አምላክ ነው። ጌታችን ኢየሱስ ክርስቶስ ጅማሬው ከድንግል ማርያም አይደለም። ጌታችን ኢየሱስ ክርስቶስ ጅማሬው ከድንግል ማርያም አይደለም። በዮሐንስ ወንጌል በመጀመሪያው ክፍል ምንድን ነው የሚለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ስለዚህ ቃል በመጀመሪያ ነበር ካለ በኋላ እዛው ክፍል ላይ ቁጥር 14 ላይ ምን ብሎ ይናገራል? ቃልም ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ተብሎ ሲነገር እንመለከታለን። እንደገና ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን አንዳች እንኳን ማንም ያዩ የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረኳል። ስለዚህ ኢየሱስ የእግዚአብሔር አንድያ ልጅ ነው። በእስልምናው አላህ ልጅ አለው ከተባለ ፉርሽ ነው ማለት ነው፣ ተሻረከ ማለት ነው። ስለዚህ በመጽሐፍ ቅዱስ እግዚአብሔር አብ አንድያ ልጅ አለው። ስለዚህ አብን አምላክ ነው ብሎ የሚያምን ከሆነ ወገናችን አብ ብቸኛ ልጅ አለው ተብሎ አንድያ ልጅ አለው ተብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ተነግሮለታል። ያም ብቸኛ የእግዚአብሔር ልጅ ደግሞ ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ዓለም ከመፈጠሩ በፊት በአብ ዘንድ እንዳለ፣ ጅማሬው ደግሞ ከማርያም እንዳልሆነ እስኪ ከመጽሐፍ ቅዱስ እንመልከት። ዮሐንስ ወንጌል ምዕራፍ 17 ላይ እንደዚህ ይላል። ምዕራፍ 17 ከቁጥር 5 ላይ እንደዚህ ይላል፣ አሁንም አባት ሆይ ይላል፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። እንግዲህ ክርስቶስ ከማርያም ከሆነ ጅማሬው ታዲያ እዚህ ጋር እንዴት ዓለም ከመፈጠሩ በፊት በአንተ ዘንድ በነበረኝ ክብር አክብረኝ እንዴት ሊል ይችላል? ማርያም ዓለም ከመፈጠሩ በፊት ነበረች? አልነበረችም። ስለዚህ ይሄ ምን ያሳያል? ጌታ ኢየሱስ ክርስቶስ ዓለም ከመፈጠሩ በፊት በማን ዘንድ እንዳለ የሚያሳይ ነው፣ በእግዚአብሔር ዘንድ ክብር እንዳለው። ስለዚህ ይሄ ክርስቶስ ጅማሬው ከማርያም ነው የሚለው ውሸት ሐሰት ክስ እንደሆነ ከዚሁ ልናይ እንችላለን። ሌላኛው ጌታችን ኢየሱስ ክርስቶስ ሲሰገድለት እንመለከታለን። ሉቃስ ወንጌል ምዕራፍ 24 ላይ እንደዚህ ይላል። ሉቃስ ወንጌል ምዕራፍ 24 ከቁጥር 52 ላይ እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። አምላክ ባይሆን ኖሮ ጌታ ኢየሱስ ክርስቶስ ምን ባላለት ነበር? ባልተሰገደለት ነበር። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ ጋር ሲሰገድለት እንመለከታለን። ሮሜ ምዕራፍ 9 ከቁጥር 5 ላይ እነርሱም ከአባቶች ናቸው፣ ክርስቶስ በስጋ መጣ፣ እርሱም ለዘላለም የተባረከ አምላክ ነው ተብሎ ደግሞ ሲመሰከርለት እንሰማለን። ጌታችን ኢየሱስ ክርስቶስ እውን ጅማሬው ከማርያም ነው ወይ? ጌታችን ኢየሱስ ክርስቶስ ጅማሬው ከማርያም አይደለም። በኋላ ላይ እንዴት እንደሆነ አሳያችኋለሁ፣ አስረዳችኋለሁ። ምን አይነት የውሸት ክስ እየተነገረ እንደሆነ በሚገባ እንመለከታል። ሌላኛው ዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ምን ብሎ ይናገራል? ጌታችን እኔና አብ አንድንን አለ። የትኛውም ሐዋርያ እኔና አብ አንድንን ብለው አያውቅም። የትኛውም ነቢይ እኔና እግዚአብሔር አንድነን ብሎ የሚያውቅ ማንም የለም። ጌታ ግን ብሎ ተናገረ፣ እኔና አብ አንድነን አለ። እኔና አብ አንድነን አለ። ለእኔ ያለው ለአንተ ነው ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ የእኔም የሆነው ሁሉ የአንተ ነው፣ የአንተም የኔ ነው ይላል። ሙሬተ እባካችሁ አቢዩዝ አታርጊን፣ ኮመንት አትዝጉ በክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ የኔ የሆነው ያንተ ነው፣ ያንተም የሆነው ሁሉ የኔ ነው ብሎ ሲናገር እንሰማዋለን። ሌላኛው ትንቢተ ኢሳያስ ምዕራፍ 44 ቁጥር 6 ላይ እግዚአብሔር እንደዚህ ብሎ ይናገራል፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ። እግዚአብሔር እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ ብሎ ሲናገር እንሰማዋለን። ምን እንደማለት ነው ይሄ? ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ስምህን ምን ብዬ ልንገራቸው ሲል የአብርሃም የይስሐቅ የያዕቆብ አምላክ ካለ በኋላ ያለና የሚኖር ተብሎ ይህ ለያዌ ተሰጥቷል። ያለና የሚኖር የሚለው ለያዌ ተሰጥቷል። ይሄ ማለት ፊተኛና ኋለኛ። እውን ይህንን ነገር ጌታችን ኢየሱስ ክርስቶስ እሱ ራሱ ይህንን ነገር ተናግሮታል ወይ ስንል በራእይ ዮሐንስ ምዕራፍ 1 ከቁጥር 17 ላይ የሲኦል መክፈቻም የገነት መክፈታም በእጄ ነው ያለው ካለ በኋላ እኔ ፊተኛም ነኝ፣ እኔ ኋለኛ አልፋና ኦሜጋ እኔ ነኝ ብሎ ጌታ ኢየሱስ ክርስቶስ ሲናገር እንሰማል። ስለዚህ ጌታ ኢየሱስ ክርስቶስ አልፋና ኦሜጋ ከሆነ ጌታ ኢየሱስ ክርስቶስ ምንድን ነው? ያህዌ ነው ጌታችን ኢየሱስ ክርስቶስ። ስለዚህ ሙስሊሞች ፎልስ ክሌም ነው የሚያደርጉት። ፎልስ ክሌም እንዳለ መጽሐፍ ቅዱስ ላይ የሚያነሱ ነገር ኦፍኮርስ ክርስቶስ ሰው ነው፣ ግን በስጋ የተገለጠ ሰው ነው። በስጋ የተገለጠ ሰው ነው ጌታችን ኢየሱስ ክርስቶስ። የምርም ሰው ብቻ እንዳልሆነ ከምንረዳባቸው ሚርሊ ሰው ብቻ እንዳልሆነ የምንረዳባቸው የእግዚአብሔር ብቸኛ ልጅ እንደሆነ ለምሳሌ ሮሜ ምዕራፍ
አንድ ላይ እንደዚህ ብሎ ይናገራል። ሮሜ ምዕራፍ አንድ ላይ እንደዚህ የሚል ቃል አለ። ይህም ወንጌል ይላል፣ ሮሜ ምዕራፍ አንድ ቁጥር አራት ላይ ይህም ወንጌል በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ግን ከሙታን መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። መጽሐፍ ቅዱስ ላይ በአንድ በነጠላ የእግዚአብሔር ልጅ ተብሎ የተጠራው ከኢየሱስ ውጭ ሌላ አንድም የለም። ኢየሱስ ክርስቶስ ብቻ መጽሐፍ ቅዱስ ላይ የእግዚአብሔር ልጅ ተብሎ ተጠርቷል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ከተባለ ምንድን ነው ማለት ነው? አምላክ ፈጣሪ ሁሉን የሚያደርግ እርሱ ነው ማለት ነው። ሌላኛው ደግሞ ጌታ ኢየሱስ ክርስቶስ ከዘመናት በፊት እንደነበረ ጅማሬው ከማርያም እንዳልሆነ አሁን ማሳየት እንችላለን። ዕብራውያን ምዕራፍ አንድ ላይ እንደዚህ ይላል። ዕብራውያን ምዕራፍ አንድ ቁጥር ሁለት ላይ እንደዚህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና በአባቶች በነቢያት ተናግሮ ካለባል ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናግሮ። ስለዚህ ዓለማት የተፈጠሩት በልጁ ነው። ዓለማት በልጁ ከተፈጠሩ ልጁ ዓለም ከመፈጠሩ በፊት አለ። ልጁ ዓለም ከመፈጠሩ በፊት ካለ ጅማሬው ከማርያም አይደለም። ማርያምንም ኢቭን የፈጠራት ኢቭን ሰው የተባለ እነሱ እንኳን ክሌም የሚያደርጉት የመሐመድን ፈጣሪ ጌታ ኢየሱስ ክርስቶስ ነው። አሜን። ይሄ እውነት ነው። እርሱም ይላል የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ። በደል ኃጢአትን ማንጻት የሚችል ሁሉን ማድረግ የሚችል ማን ነው? ጌታ ኢየሱስ ክርስቶስ ነው። ቆላሲያስ ምዕራፍ 1 ቁጥር 15 ላይ በሰማይም ካለ በምድርም ካለ ያለ እርሱ የሆነ የለም፣ ሁሉ በእርሱ ለእርሱ ተፈጥረዋል ይላል። ስለዚህ ክርስቶስ ፈጣሪ እንደሆነ በዚህ እንመለከታለን። ክርስቶስ የአምልኮ ስግደት ሲሰገድለት የምናየው ደግሞ ራዕይ ዮሐንስ ምዕራፍ 5 ቁጥር 13 ላይ ለታረደው በግ አምልኮ ምስጋናን ስግደትን ሲያቀርቡለት ተመልክተናል። ስለዚህ ይህ የመጽሐፍ ቅዱስ ክፍል ክርስቶስን በግልጽ አምላክ እንደሆነ የሚያሳይ ነው። ሌላኛው የይሁዳ መልእክትን ደግሞ እንመልከት። የይሁዳ መልእክት በጣም ግልጽ የሆነ የመጽሐፍ ቅዱስ ክፍል ነውና ባለችኝ ሰዓት አንዴ አጥቼ ላሳያችሁ። የይሁዳ መልእክትን ደግሞ በቀላሉ ማንበብ እንችላለን። እንደዚህ ይላል ይውላችሁ፣ ክርስቲያኖች እውነተኛ አምላክ የሆንክ አንተ አብን ተብሎ እንደተጠራ ክርስቶስ በዛው ልክ ብቸኛ አምላክ ተብሎ ተጠርቷል። የይሁዳ አንድ መልእክት ናት ያለው በመጨረሻ ምዕራፉ እንደዚህ ይላል፣ ቁጥር 25 ላይ ብቻውን ለሆነ ለአምላክ እና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብር፣ ግርማ፣ ኃይል፣ ስልጣን ይሁን አሜን። ምን ብቻውን ለሆነ አምላክና መድኃኒታችን ሁሉ በፊት በነበር አሁንም ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ስልጣን ይሁን ብሎ እውነተኛ አምላክ ብቻውን የሆነ አምላክ ጌታ ኢየሱስ ክርስቶስ ተብሎለታል። መጽሐፍ ቅዱስ የትኛውም ቦታ ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ኤክስክሉድ አድርጎ የተናገረበት ቦታ ላይ የለም። ግን አምላክ በስጋ እንደተገለጠ ቀዳማዊ ቃል በስጋ እንደተገለጠ ይናገራል። ሌላኛው ኢሳያስ 9:6 ላይ ምንድን ነው? ሕፃን ተወልዶልናል ክርስቶስ አዎ ሰው ሆኗል። ሰው ነው። ምንም ሰው መሆን የሚያሳፍር ነገር አይደለም። ወንድ መሆን የሚያሳፍር ነገር አይደለም። የሚገርመው የክርስቶስ ጅማሬ ከማርያም ቢሆን ነበር። አይደለም። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው። እርሱም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። አንዴ ቃለኝ አታቋርጥም። ስርዓት ያዘ። ከ52 ነው ስርዓት ያለው። ከ42 ነው የጀመርኩት። አንድ ደቂቃ ላይና ስለዚህ መሀል የገባ አታቋርጠኝ ስነ ስርዓት። ስለዚህ ጌታ ኢየሱስ ክርስቶስ አምላክ እንደሆነ በትንቢትም የተነገረ ነው። ኢቨን በመጽሐፍ ቅዱስም ክሊሪ ከሚናገራቸው ነገር አንጻር በግልጽ የኢየሱስ ክርስቶስን አምላክነት ይናገራል። ክርስቶስ ሁሉ በእርሱ ሆነ ተብሎ ከተነገረለት ማለት ነው። ክርስቶስ ሁሉ በእርሱ ሆነ ተብሎ ከተነገረለት በስድስተኛው ክፍለ ዘመን መቶ ቁርአን ወረደልኝ ላለው ለመሐመድም ክርስቶስ አምላክ ነው። ለመሐመድ ብቻ አይደለም አላህም አለ ከተባለ አምላኩ ኢየሱስ ነው፣ በነገራችን ላይ በሚገርም ሁኔታ። ስለዚህ ምንም ሁሉ በእርሱ ነው የሆነ በሰማይም በምድርም ካለ ያለ እርሱ የሆነ የለም ከተባለ ጌታ ኢየሱስ ክርስቶስ የሁሉም አምላክ ነው። ጨርሻለሁ። 52 ኦኬ፣ አዳምጡ እህት ወንድሞች፣ ሰባት ደቂቃ አለ። በደንብ አድርጋችሁ አዳምጡ። የተፈለገ ምንድነው? በመጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ ነው ወይስ አይደለም ነው? አምላክ አይደለም በጭራሽ። ምንም እንደው እዚህ ግባ የሚባል ማስረጃ የለም። እንደውም ጭራሽ አምላክን ልጅ እያልከው ነው። ህፃን ልጅ እያልከው ነው። ልጅ ማለት ህፃን ልጅ ነው። ሰማይና ምድርን ፈጠረ የምትለውን አምላክህን ልጅ እያልከው ነው። ምንም ሌላ ያልከው ነገር የለም። ከዚህ ባለፈ በክብሩ ነበረ ምናምን በክብሩ ነበረ፣ ይህ ማስረጃ ሊሆን አይችልም። ከእግዚአብሔር ዘንድ በክብር ነበረ፣ ፈጣሪ ለወደፊት የሚከሰተውን ያውቃል ካልን ለወደፊት የሚመጡ የተከበሩ ሰዎችን በሰዓቱ ከመፈጠራቸው በህልውና ደረጃ ከመምጣታቸው በፊት ያውቃቸዋል። በክብር ደረጃቸው ማለት ነው። በክብር ደረጃ ነበረ አለ። ምን ይጠበስ?
ከዚህ ባለፈ ልጅ ይሏል አምላኩን እንደሰማችሁ በጣም እኮ የሚያሳዝነው። ለማንኛውም እህት ወንድሞቼ እስኪ ካሜራው ላዝሮ ብዙ በኮስት ሲሆን እንትና እሺ ተከታተል እህት ድምጽ ይስማል እህት ወንድሞቼ እስኪ በየት ሀገር ነው እስኪ ከንፈር ለከንፈር ለአንድ ሰዓት ያክል የሚሳሳም ወንድ ልጅ አምላክ ሊሆን የሚችለው? ቢላህ አለይኩም ከንፈር ለከንፈር ለአንድ ሰዓት ያክል የሚሳሳም ኢየሱስ የተባለ ሰው እንዴት ነው አምላክ ሊሆን የሚችለው? የትኛው አቅል ነው የሚቀበለው? የትኛው አቅል? ተመልከቱ ይኸው ገጽ 156 ገድለ መባጽዮን በዚያን ጊዜ ሲናገር እንግዲህ ኢየሱስ ክርስቶስ በፊት ለፊት የመጣ ይላል። በፊት ለፊት ከሰማይ ወረደ ማን? ኢየሱስ የተባለው። በዚያን አፌን አጣፈጠው ምንም አላወቅኩም ልቤን አሳቶኛልና ለአንድ ሰዓትም አጥቶት ይሄ ነው ኢየሱስ ማለት ይሄንን ነው አምላክ የሚለኝ ይሄንን ወንድ ልጅ ማለት ነው። በጣም ይሄን ወንድ መጽሐፍ ቅዱስ እንግዲህ ሰው ነኝ አለ ንኩ በምን ሂሳብ እንደምታስቡ አላውቅም። ሱብሃንአላህ መጽሐፍ ቅዱስ ኢየሱስ ክርስቶስ ሐዋርያት ሥራ ይሄን መጽሐፍ ለነ ቅዱስ ማለት አልፈልግም። ባይብል ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ሰው ነኝ አለ ክርስቶስ። ሰው ነኝ ሰው ደግሞ እንደ መጽሐፍ ቅዱስ አምላክ አይደለም። እግዚአብሔር ትንቢተ ሆሴ ምዕራፍ 11 ቁጥር 9 ክርስቲያን ወገኖቻችን በደንብ አዳምጡ። ትንቢተ ሆሴ ምዕራፍ 11 ቁጥር 9 ላይ ምን አለ? እግዚአብሔር እኔ አምላክ ነኝ እንጂ ሰው አይደለሁምና። ምን አለ? እኔ አምላክ ነኝ እንጂ ሰው አይደለሁምና። ሰው አይደለሁም እያለ ነው ፈጣሪ። እስራኤል ስማ፣ አምላካችን አንድ እግዚአብሔር ነው የተባለለት አንዱ እግዚአብሔር ሰው አይደለሁም እያለ ነው። ክርስቶስ ደግሞ ሰው ነኝ እያለ ነው። በጣም እኮ ነው የሚያሳዝን። ይኸው ይሄ ሰው ያያችሁት፣ ይኸው ይሄ ነው ሰውየው አምላክ እያለኝ ያለው ምንም የማይመስል ነገር። ይኸው ከዚህ ሰውዬ ጋር ነው ከንፈር ለከንፈር ከዚህ ገጽ 156 ላይ ማለት ነው። ኦኬ ገጽ 156 ላይ ሲቀጥል ምንድን ነው ራእይ ዮሐንስ ብሏል። ራእይ ዮሐንስ ላይ እንደዚህ አንድ ማስረጃ ክርስቶስ በራሱ አምላክነቱን የተናገረበት ቦታ አንድ ቦታ አላመጣህም። መቼም አታመጣም። መቼም እድሜ ልክህን ብትኖር አታመጣም። ይህንን ደግሞ ካላመጣህ አምላክነቱን ማጽደቅ አትችልም። ለምን? አምላክነቱን ሳያስተምር ከሱ በኋላ ጳውሎስን በለው ገለመኔ ገለመኔ ምንም ቢያወራ ተቀባይነት የለውም። ክርስቶስ እዚህ ምድር ላይ ሲኖር አምላክነትን ሳይናገር ሳያውጅ በኋላ ብዙ ዓመትን አስቆጥሮ የመጣ ሰው ክርስቶስ አምላክ ነው ቢል እንዴት ነው የምንቀበለው? እንደውም የክህደት አስተምሮ ነው እንጂ አንቀበለው፣ ክርስቶስ ሳያስተምር ማለት ነው። ስለዚህ አምላክነቱን ሳያስተምር አሁን ሰምታችኋል። አንድ ማስረጃ አላመጣም። ክርስቶስ እዚህ ቦታ ላይ አምላክ ነኝ ብሎ የተናገረበትን ቦታ አንድ ቦታ አላመጣም። እኛ ግን አላህ አምላክ ነው ስንል ምንድን ነው ብዙ ቦታ ቁርአን እንዲህ ስትከፍተው ነው የምታገኘው። ስትከፍት ታገኛለህ። ዝም ብለህ ቁርአንን እንዲህ ስትከፍተው አላህ አምላክ እንደሆነና ከሱ ውጭ ሌላ አምላክ የሚመለክ አምላክ እንደሌለ የሚናገርበትን ቦታ ታገኛለህ። ዝም ብለህ ስትከፍተው ማለት ነው። ምዕራፍ ቁጥር አያስፈልግም። ኦኬ እንዲህ ስትከፍተው ታገኘዋለህ ማለት ነው ቁርአን ላይ። እና ይሄ ነው ኢየሱስ ክርስቶስ ግን ለሰከንድ ያክል አምላክነቱን ሳያስተምር ለደቂቃ ያክል አምላክነቱን ሳያውጅ አምላክ ነው ማለት አይሰራም። ሌላው ምንድን ነው? እኔ እኮ ይሄ በቂ እኮ ነው ለእኔ እኮ በቂ ነው። አንደኛ አምላክነቱን አለማስተማሩ ነው። ሁለተኛ በመጽሐፍ ቅዱስ አምላክ እግዚአብሔር ብቻ ነው። እግዚአብሔር ማን ነው? ኢየሱስ ክርስቶስ ራሱ ስለምን ቸር ትለኛለህ ከአንዱ እግዚአብሔር በቀር ቸር የለም እያለ ሲመሰክርለት የነበረው ነው እግዚአብሔር ማለት እንጂ ኢየሱስ አይደለም። ከአንዱ እግዚአብሔር በቀር ቸር የለም። ኦኬ ከአንዱ እግዚአብሔር በቀር ቸር የለም እያለ ኢየሱስ ክርስቶስ ሲመሰክርለት የነበረው ነው። አምላክ እያለ ሲጠራው የነበረው ነው። ኦኬ እግዚአብሔር ማለት አምላክ ማለት እንጂ ክርስቶስ አይደለም። አይ ክርስቶስ ሁለተኛ አምላክ ደግሞ ካደረግን አያስኬደንም። መጽሐፍ ቅዱስ ቅድም እንደነገርኳችሁ ሁለት አምላክን አያጸድቅም፣ አንድ አምላክን እንጂ። ሁለት አምላክ፣ ሶስት አምላክ፣ ስላሴ፣ አማልክት ምናምን አያጸድቅም መጽሐፍ ቅዱስ። ከአንድ በላይ ምንድን ነው? አማልክት ይባላል። አምላክ አማልክት፣ አማልክት መጽሐፍ ቅዱስ ያወግዛል። ሰማያዊ አማልክት የለም። እስራኤል ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። የጳውሎስ ደብዳቤ ቅድም ላይ እንዳያችሁት ከአንዱ አምላክ በቀር ማንም እንደሌል እናውቃለን። እሱ ደግሞ ማነው? አብ ነው ብሎ ይመሰክራል እዛው ላይ። እና እንደው ብትሰሙ ይሄ በቂ ማስረጃ ነው ክርስቶስ አምላክ እንዳልሆነ። ጅማሬው ደግሞ ይሄ ድንግል ማርያም ማህፀን አይደለም ይላል ነው እንጂ ሉቃስ ወንጌል ባይደው። እህት ወንድሞች፣ እኔ ጋር ኮመንቱ ምንም እየታየኝ አይደለም። ኮመንቱ ደርቋል፣ ስታክ አድርጓል። ለዚህ ነው ኮፒ ሊንክ ሼር አድርጉ ያልኳችሁ። ሰውም ስንት ሰው እንዳለ 898 ነው የሚለው 898 ነው የሚለው ስታክ አድርጓል። እኔ ጋር ፕሊዝ ኮፒ ሊንክ ሼር አድርጉ። እሺ በቃ ይቆራረጣል እየተባልኩኝ ነው። ድምፅ አይሰማም እህት ወንድሞች? ይሰራል ያስቸግራል። በዚህ በኮስት ለምን እንደሆነ አላውቅም፣ ሰው ሲበዛ ነው መሰለኝ። ኦኬ ድም
ሙሴ ይሰማል? እኔ ምንም እኔ ጋር ስታክ አድርጓል፣ ደርቆ ቀጥቷል። እኔ ጋር ምንም እየተሰማ አይደለም። ይሰማል። ያ ኢላሂ ዝም ብዬ ላውራ፣ ምናልባት ከተሰማችሁ ዝም ብዬ ላውራ ከተሰማችሁ ማለት ነው። ያለውን ነገር ላስቀምጥ። ክርስቲያን ወገኖቻችን አላህ ሂዳያ ይስጣችሁና እኔ ጋር ምንም እንትን እያለ አይደለም። እሺ ኦኬ። ስለዚህ እናንተ ጋር እየታየሁ ነው ማለት ነው። እኔ ጋር ምንም ምስታክ አድርጓል። እሺ ልቀጥል ለማለት ነው። ኦኬ እሺ ልቀጥል። እሺ እና እነዚህ በቂ ማስረጃዎች ናቸው። ይሄ እኮ ክርክር መንዶ እኔ ክርክር አስፈልገውም ቢሆን ማስበው የክርስቶስን አምላክ እንዳልሆነ መጽሐፍ ቅዱስ ላይ ለማረጋገጥ እንደው እልህ ይዟቸው ነው ክርስቲያን ወገኖቻችን። ኦኬ እልህ ስለያዛቸው ነው እንጂ ክርስቶስ አምላክ እንዳልሆነ እስካሁን ያስቀመጥናቸው ማስረጃዎች በቂ ናቸው። ጊዜ መፍጀትም አያስፈልግም። ወላሂ ለአዚም ጊዜ መፍጀትም አያስፈልግም። እስካሁን ያስቀመጥናቸው ማስረጃዎች አንድ አምላክ ብቻ እንዳለ ከሱ ውጭም ሌላ አምላክ እንደሌለ መጽሐፍ ቅዱስ ካረጋገጠልን ክርክርም ጭቅጭቅም አያስፈልግም። አላረጋገጠም ካለ ይኸው መጠየቅ ይችላል፣ ፊት ለፊት ማለት ነው። መጽሐፍ ቅዱስ አንድ አምላክ እንዳለና ከሱ በስተቀረ ሌላ አምላክ እንደሌለ መጽሐፍ ቅዱስ አላረጋገጠም የሚል ከሆነ ወገናችን በዚህ ንግግሬ ላይ መጠየቅ ይችላል፣ መመልከት እንችላለን መጽሐፍ ቅዱስ ማለት ነው። እህት ወንድሞቼ፣ እኔ ጋ ስታክ አድርጓል። እኔ ጋ ምንም እየሰራ አይደለም። 977 ብሎ ድርቅ ብሎ ቀርቷል። ታብታቡም እንደዚሁ ባለበት ቀርቷል። ኮመንትም ጸጥ ነው ያለው። እሺ ኦኬ፣ አንድ ደቂቃ አለ። ድምፄ ይሰማሃል ወገናችን? ይሰማል። አንድ ደቂቃ አለ። ድምፄ ይሰማሃል? አዎ ይሰማል። አዎ ይሰማል። እሺ አሁን ኮመንት 1100 ሰው አለ። አሁን ደግሞ ስመለከተው 1100 ሰው አለ። እስኪ ታብታቡን እንትን በሉት። አሁን ወደ እኔ ሰዓት አልቋል። እስከ አንድ ደቂቃ ብለህ ሰዓቱ አልቀል ትለኛለህ እንዴ? እሺ ስንት ደቂቃ? ሁለተኛ ዙር ሰባት ደቂቃ ነበር። ከሀምሳ ሶስት ጀመርክ። አሁን ከአስራ አንድ ሲል ጨረስክ እና ከ53 ጀምሬ ከ11 ከሆነማ 7 ደቂቃ አለፈ ማለት እኮ ነው እኮ። እኔ እንደውም ጭራሽ ጨምሬ ሰባት ደቂቃ አለቀ ብለህ አሁን ደግሞ ጨመርኩ ልትለኛለህ? ነው ሶስት ደቂቃ ኤክስትራ አልፏል። ሶስት ደቂቃ 11 ደቂቃ እንጂ ከ53 ነው የጀመረው ካልከኝ 11 ደቂቃ ትርፍ ነው የጨመርክልኝ እንጂ እኔ ጋር ያስቆምኩ ከ51 ነበረ ከ11 ነበረ። ያ ማለት ኦልሞስት 11 ደቂቃ አራት ደቂቃ ኤክስትራ ሄደዋል። ኦኬ እኔ ልጀምረው። 11 ደቂቃ በል አሁን ስራትን ያዘ ደዊቱ ልግባ። ሚዩት አድርገን አዳምጠኛ ይቀጥል። አሁን ስንት ደቂቃ ነው የምንጠቀሙ? ከ22 ሲል አቆማል። ከ25 ሲል አቆማል። ከ13 ደቂቃ ድምፅ ይሰማ ነበር። ግን አንዴ ቆይ ያዘው። እስካሁን የምናገረው ይሰማ ነበር? እስኪ ኮመንት ላይ አሳውቁኝ። ከተሰማ በጣም ጥሩ ነው። እኔ ግን እኔ ጋር አስተካክሉ። አሁን ነው ኮመንታችሁ የመጣው። ኦኬ አሁን የሚል ሰው አለ። በጣም ጥሩ። ክርስቲያኖች በደንብ አድርጋችሁ አዳምጡ። ክርስቲያኖች በደንብ አድርጋችሁ አዳምጡ። ይሄ ትምህርት ለእናንተ ነው፣ በተለይ ለእናንተ ነው። አላህ ሂዳያ ይስጣችሁ። አሁን ወደ ውይይታችን እንሂድ። ስለዚህ ከ13 ነው የማቆመው፣ ደግሞ ከ26 ነው የሚቅድም፣ ከ25 ደግሞ ከ26 አሁን ሰዓቱን ይዘው እያወራ ነው። ስለዚህ አጠቃላይ 23 ደቂቃ እጠቀማለሁ። አጠቃላይ 23 ደቂቃ እጠቀማለሁ። ሰዓቴን ለመያዝ ሞክራለሁ። ኦኬ በጣም በሚያሳዝን ሁኔታ ሙስሊሞች በኢየሱስ ክርስቶስ አምላክነት ዙሪያ ላይ የስሜታቸውን ከመናገር ውጭ ምንም ተጨባጭ መረጃ ማምጣት እንደማይችሉ አይታችኋል። እኛ እኮ አል ከማለት ውጭ አንድ የመጽሐፍ ቅዱስ ጥቅስ አምጥቶ የኢየሱስ ክርስቶስ አምላክ አይደለም ሊባል የማያስብልበትን ቦታ ላይ
ሊያሳየን አልቻለም። በፍጹም ሊያሳየን አልቻለም። ጠበቅን ጠበቅን ጠበቅን፣ የለም ምንም አይነት ነገር። ለዛ ነው አብዛኛው ሙስሊም ራሱን በራሱ እያታለል ይኖራል እንጂ ስለ ክርስቶስ አምላክነት በፍጹም በፍጹም የሆነ ከየትም ሊያመጣ አይችልም፣ አይደለም የሚለውን አርጊመንት ሊያመጣ አይችልም። በነገራችን ላይ ጌታችን ኢየሱስ ክርስቶስ ከድንግል ማርያም በፊት ስለመኖሩ ዮሐንስ ወንጌል ምዕራፍ ስምንት ትርፍ ስለሌለ ዮሐንስ ወንጌል ምዕራፍ ስምንት እባክህ እኔ ስታወራ በማል አልገባው የውይይት ህግ ካላወቅ አሁን አንድ የሚታርግል ማለት እኔ እያወራሁ በመሀል አትግባ። አረ እኔ ቀስ እያልኩ ነው ያወራሁት ብራዘር፣ ረበሽኩ። የውይይት ህግ አታውቅም መሰለኝ፣ የመጀመሪያ ነው መሰለኝ ውይይት የምታውቃል መሰለኝ። ዝም ብለህ ነው እንዴ ላይ የምከፍተው? ዲቤት ነው እሺ፣ ዲቤት ነው እሺ። አላወራሁም እኮ ብራዘር፣ እኔ ከዚሁ ነው እያወራለሁ። ድምፅህ በመሀል እየገባ ነው እና የውይይት ህግ ካላወቅ ወደኋላ ሄደ ማየት ትችላለን። እንደዚህ እያምታቱ ከማውራት ውጭ ሌላ ምንም አይነት መናገር እንደሌለ በዚሁ ማወቅ ትችላላችሁ። ጌታችን ኢየሱስ ክርስቶስ በድንግል ማርያም ማኅፀን የተጀመረ እንዳልሆነ እሱ በራሱ ሲናገር ምን ብለን ምን የሚል ነገር እናያለን? ዮሐንስ ወንጌል ምዕራፍ ስምንት ዮሐንስ ወንጌል ምዕራፍ ስምንት ላይ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ ስምንት ከቁጥር 58 ላይ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለው አላቸው። አብርሃም ሳይወለድ እኔ አለው። ከዛ እነሱስ ስለዚህ ሊወግሩት ድንጋይ አነሱ፣ ኢየሱስ ግን ተሰወራቸው ይላል። አብርሃም ሳይወለድ እኔ አለው አለ ጌታ ኢየሱስ ክርስቶስ። ማ ሳይወለድ? አብርሃም ሳይወለድ። እንግዲህ ይታዩት፣ አብርሃም ማለት በጣም ክርስቶስ በስጋ ከመገለጡ በፊት የነበረ ሰው ነው። ግን ጌታም ብሎ ተናገረ አብርሃም ሳይወለድ እኔ አለ። ስለዚህ ከማርያም ነው የኢየሱስ ጅማሬ የተጀመረው የሚለው የወንድማችን ብቸኛ አንድ ደህና አርጊመንት ያነሳት እሷ ናት። እሷም የውሸት ክስ ሐሰተኛ እንደሆነች እናያ። ሌላኛው ጌታችን ኢየሱስ ክርስቶስ አይደለም እኔን አምላክ በሉኝ፣ አይደለም አምላክ ሲሉት እንኳን ማሳየት እንችላለን። አምላክ ብለው ሲጠሩት እንኳን ማሳየት እንችላለን። በዮሐንስ ወንጌል ምዕራፍ 20 ከቁጥር 20 ላይ እንደዚህ ሲል እንመለከተዋለን። ቶማስም ይላል ከቁጥር 28 ላይ ጌታዬም አምላኬም ብሎ መለሰለት። ጌታዬም አምላኬም ብሎ መለሰለት። ወደ እስልምና ስንመጣ አላህ ራሱን በግልጽ ለማንም ገልጦ አያውቅም። በቀጥታ በራሱ ንግግር ልክ ጌታ ኢየሱስ ክርስቶስ ህዝቡ ሲያናገር እንደነበረ የአብ ድምፅ በደመና ሲሰማ እንደነበረው ለምሳሌ ዮሐንስ ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ የምወደው ልጄ ይህ ነው እርሱን ስሙት ብሎ እግዚአብሔር አብ ድምፁን አውጥቶ ሲናገር ሰምተናል። አላህ የትም ቦታ ላይ በቃሉ ቃሉን አሰምቶ ተናግሮ አያውቅም። አንድም ቦታ ላይ ቁርአን ላይ አላህ በራሱ ቃል በቀጥታ መሐመድንም ህዝቡንም ያገኘው የትኛውም ሙስሊም የአላህን ድምፅ ሰምቶት አያውቅም። እኛ ግን የአባታችንን የእግዚአብሔርን ድምፅ ሰምተናል። የምወደው ልጄ እርሱ ነው እርሱን ስሙት። ሚውት አድርገኛል፣ በዛ ጋር ሚውት አድርገኛል። የአንተ ሰዎች እንዳይሰሙ ሚውት አድርገኛል፣ እያናገርኩ ነው። ሚውት አድርገኸኛል። አረ ብራዘር ሚውት አይደለም፣ ቀጥል እንዴ። ቆይ እኮ ክፈቱት፣ ኮመንቱን አትዝጉት። ኮመንቱን ክፈቱት፣ አትዝጉት ኮመንቱን ፕሊዝ። ረጋ በደረ እስኪ ቀስ በል። ሚውት አይደለም ይው እየሰማን እኮ ከስ ነው እንጂ ምታወራው። ፕሊዝ ማንም ሰው ኮመንቱ እንዳይዘጋ። አረ በክርስቶስ ኮመንቱን አትዝጉት ፕሊዝ። ኮመንቱን ማንም ሰው እንዳይዘጋው ፕሊዝ ኮመንቱን ክፈቱት። ማንም ሰው እንዳይዘጋ። አቢዩዝ በጣም እያደረጋችሁ ነው፣ የራሴው ልጆች አቢዩዝ እያደረጋችሁ። ኮመንቱን አትዝጉት። ስለዚህ ጌታችን ኢየሱስ ክርስቶስ ስለ አምላክነቱ አይደለም እሱ ራሳቸው እንኳን መስክረውለታል። ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ጌታዬ አምላኬ ብሎ መለሰለት። ምን ብሎ ጌታዬ አምላኬ ብሎ ሲመልስለት ተመልክተናል። የትኛውን ቦታ ላይ እንግዲህ ቅድም ነግሬያችኋለሁ፣ መጽሐፍ ቅዱስ ላይ ክርስቶስ አምላክ አይደለም ተብሎ የተጠቀሰበት ምንም አይነት ማስረጃ ሰው ነው የስ ክርስቶስ ተናግሯል እኮ ተናግሯል። እኛ እኮ ክርስቶስ ሰው አይደለም ብለን የተናገርንበት አንድም ቦታ የለም። ክርስቶስ ሰው አይደለም ብለን የመሰከርንበት ቦታ የለም። ያ ክርስቶስ በስጋ የተገለጠ አምላክ ነው። ሰውነቱንም የክርስቶስን አምላክነቱንም በሚገባ እንናገራለን። ሁለቱንም ነው የምንናገረው፣ ምክንያቱም መጽሐፍ ቅዱስ ያንን ስለሚነግረን ሌላኛ እግዚአብሔር ክርስቶስ እግዚአብሔር እንደሆነና በስጋ እንደተገለጠ የቱ ጋር ነው የምናገኘው ስንል አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው በስጋ የተገለጠ ይለዋል። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። እግዚአብሔር ከዛ በምን እንደተገለጠ ተናገረ? በስጋ እንደተገለጠ ይናገራል። ስለዚህ ይሄ ማለት ነው ጌታችን ኢየሱስ ክርስቶስ ሰው ሆኗል። አሁን ሙስሊም በጣም ለእነሱ በጣም ትልቁ አርጊመንት ምን የሚል ነው? ወንድ ልጅ
ጾታ ያለው ይሄ ነው ትልቁ አርጊመንታቸው። ሰው መሆን በነገራችን ላይ ክርስቶስ ወንድ መሆኑ ከአምላክነት ባህሪ በምንም አይነት መንገድ ዝቅ አያደርገው። እኛን መሰለ እኮ ነው የተባለው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል መጽሐፍ ቅዱስ፣ እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር አልቆጠረውም። ከዛስ ምን አለ? የባሪያን መልክ የያዘ ወዶ ፈቅዶ ነው አምላክ ሰው የሆነው። ያ እንደውም ምንን የሚያሳይ ነው? አምላክ ሁሉን ቻይ እንደሆነ የሚያሳይ ነው። አምላክ ሁሉን ቻይ፣ የእኛ አምላክ ተገልጧል፣ የክርስቲያኖች አምላክ ተገልጧል። የሙስሊሙ አምላክ ግን ድምፁ እንኳን ተሰምቶ አይታወቅም። ማንም ሰው የትም ቦታ ላይ ድምፁን ሰምቶት አያውቅም። እኛ አምላካችን ድምፁን አሰምቶናል፣ ተገልጦ በስጋ አይተነዋል። ድምፁንም አሰምቶናል፣ ተገልጦ አይተነዋል። ስለዚህ ይሄ ክርስቶስ የእውነትም አምላክ እንደሆነ የምንመለከትበት ነው። የእውነትም አምላክ እንደሆነ የምንመለከትበት ነው። ዝም ብሎ የሆነ የማይናገር አምላክ የለንም እኛ። የማይናገር ድምፁ ማይሰማ እዚያ ነው እዚህ ነው አናውቀውም። እንደዚህ አይነት እኛ የምናውቀው በነቢያት የተናገረ ራሱ ሙሴን ያነጋገረ የእኛ አምላክ ሙሴን አናግሮታል። በቀጥታ ራሱ ያህዌ ሙሴን አናግሮታል። የቱ ጋር? ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ራሱ ያህዌ ሙሴን አናግሮታል። አላህ የቱ ጋር ነው እስኪ መሐመድን ያናገረው? በራሱ ድምፅ አውጥቶ እኔ እያለ ያወራበት ቦታ አለ? በቀጥታ የለም። አወረድን ሰጠን እንደዚህ ያለ በጅብሪል በኩል ነው ነገሮች እንዳለ የሚመጡት እንጂ በቀጥታ የተናገረበት አንድም ቦታ። ስለዚህ እኛ የማይናገር አምላክ አናቅም፣ የሚናገረውን አምላክ ነው እኛ የምናውቀው። ስለዚህ አብ አላህ አይደለም። ምክንያቱም አብ አንድያ ልጅ አለው፣ አንድያ ልጅ አለው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ ምንድን ነው የሚለው? እግዚአብሔርን ማንም ያየው የለም ካለ በኋላ ስለ አብ ሲናገር ከዛ አስቀጠላለና በቅፉ ያለ አንድያ ልጁ እርሱ ተረከዋል። ስለዚህ እግዚአብሔር አንድያ ልጅ አለ። ቅድም ወንድማችን አላህ አብ ነው ካለ፣ አላህ አብ ነው ካለ በራሱ ትምህርት ይወገዛል። ለምን? አልረህማን ልጅ አለው ማለት የሚያስወግዝ ነገር ነው። ምክንያቱም መጽሐፍ ቅዱስ ላይ ክሊርሊ አብ ልጅ እንዳለው ይናገራል። ራሱ የምወደው ልጄ እርሱ ነው እርሱን ስሙት ብሎ ተናግሯል። ወገናችን እንዳንሰማ በዛ ጋር ሚዩት ቢያደርግም ግን እንደዚህ አይነት ውይይት የፈሪ ውይይት ስለሆነ እውነቱ እንዳይገለጥ ሚዩት ያደርጋቸዋል። በዛ በኩል እንዳይሰሙ በጣም ፈሪ ከመሆኑ የተነሳ በዛ በኩል ያሉ ሰዎች እንዳይሰሙ እያደረጋቸው ነው። ሚዩቱን አንሳው። የምትቀልድ ከሆነ በጣም የምቀልድበት። ሚዩቱን አንሳው። አያችሁ፣ እንዳይሰሙ በዛ በኩል እንዳይሰሙ ሚዩት ያደርገናል። ሚዩቱን አንሳው ወገናችን፣ ሚዩቱን አንሳው። አንዴ ቆይ፣ ሰዓት የለያዝና ለምንድነው ሚዩት የምታደርገው? ነው ሰው ብራዘር፣ ሚዩት አይደለህም እንዴ? ሚዩት አይደለም ነው፣ ሚዩት እያደረክ ነው። አያየሁ ነው፣ ሚዩት እያደረክ እንደሆነ አያየሁ። አሁን አነሳው፣ አሁን አነሳው። ስለዚህ እኛ ወደ ሀሳባችን እንመለሳለን። በጣም በሚገርም ሁኔታ በነገራችን ላይ እንዲህ ነው፣ ሙስሊም በየትኛውም ጊዜ ነቢዩ መምጣት ላይ በየትኛውም ጊዜና በየትኛውም ሰዓት ላይ ክርስቲያን ፊት ቆሞ መመስከር አይችልም፣ ከማጭበርበር ውጭ የትኛውም። አንድ እውነት የምነግራችሁ ክርስትናን የሚያውቅ ሰው ሙስሊም አይሆንም፣ ሙስሊምን እስልምናን የሚያውቅ ሰው ግን ክርስቲያን ይሆናል፣ ክርስቲያን ይሆናል በሚገርም ሁኔታ ማለት ነው። ስለዚህ እንደዚህ ከማጭበርበር ውጭ ሚዩት ማድረግ ማጥፋት፣ ሀሳብ ላይ በመሀል ከመግባት ምናምን ውጭ ሌላ እኛ ፊት ቆሞ የክርስቶስን አምላክነት በምንም ሊናገር አይችልም። ስለዚህ እኔ እሱ ሚዩት ባደረገኝ ቁጥር እኔ ደቂቃዬን እየጨመርኩ ይሄዳለሁ። ስለዚህ እንደገና ሀሳቤን ልቀጥል እንደገና ሮሜ ምዕራፍ 9 ከቁጥር 5 ላይ ሮሜ ወደ ቤት ሂድ። በቃ መወያየት ማችል ከሆነ ከዚህ በኋላ አንዴ ተሳስተ መሀል ላይ ብትገባ አስወጣለሁ። ሄዳ አጥምተህ ትመጣለህ። ባቋረጥ ግን መሀል ከሰላሳ ሲል ለማቆመው ሚውት አድርጎታል መሰለኝ። ከሰላሳ ሲል ለማቆመው በእልህ መሆን የለበትም። ቀስ በል ደቂቃ ከፈለክ ይሰጣል። ምን የምታወራው ነገር እኮ አሁን። እሺ አንደኛ ይደረግ አይደረግ የሚል ንግግር አልተናገርንም። እሱ ሲናገር ሙስሊም መወያየት አይችልም በቃ ከክርስቲያኖች ጋር ይበጠብጣሉ። በመሀል ሙስሊም ከክርስቲያኖች ጋር መወያየት አይችልም። አንድ ሙስሊም ከክርስቲያን ጋር መወያየት አይችልም። መበጥበጥ መሀል ላይ መግባት
ማቋረጥ ምናምን የለም። እኔ አንዴ ማላቋረጥኩትም እሱ ሲያወራ አንዴ ማላቋረጥኩትም። ስለዚህ እንዲህ ናቸው። ሀያ አራት ሰዓት ከማጭበርበር ውጭ መሀል ላይ የገቡ ከመበጥበት ውጭ ምንም ያደረጉት ነገር የለም። ምንም እኔ አንዴ አልገባው መሀል ላይ የውይይት አታቋርጠኝ ደቂቃ ይሰጥሃል፣ ደቂቃውን ያዘው፣ ደቂቃ ይሰጥሃል፣ ደቂቃን አቁመው። መሀል ላይ ማቋረጥ የለብህም። ሲጀመር ንግባባ። ቆይ መጀመሪያ ለምን ታቋረጠኝ? ለምንድን ታቋረጠኝ? ጋይስ እኔ ከመጀመሪያው ሰዓት ጀምሮ ሲያወራ አልገባውም የትኛውም ቦታ ላይ። ምክንያቱም እኔ የውይይት ህግ አውቃለሁ፣ በምን ሰዓት ላይ ምን ማውራት እንዳለብኝ አውቃለሁ። እኔ ማውራት በመጀመር ሰዓት ላይ ግን እሱ በመሀል እየገባ ይበጠብጣል። ይሄ ምን እንደሚያሳየው ለውይይት ዝግጁ አለመሆንንና በመበጠጥ ውይይትን ማሸነፍ የሚቻል ነው ይመስላችሁ? እውነት ካለ ጸጥ ብለህ ማዳመጥ ያለብህ። እውነት ካለ ጸጥ ብለህ አዳመጥ ያለ። ለምን ትበጠብጣለህ? ጎበዝ ከሆንክ አዳምጥ። በሰው ሰዓት ለምን ትገባለህ? እንዲህ ከመበጠጥ ውጭ ምን የሚያደርጉት ነገር የለም። በቃ አጠቃላይ እንዲህ ናቸው፣ እንዳለ እንዲህ ናቸው። አቅም የላቸው። እንወያይ ንወይ ኑ እንወያይ ብለን ስንጠራቸው መበጥበጥ፣ እንደዚህ ውይይትን ማጨናገፍ፣ የውይይት ግን አለማወቅ፣ አሉባልታ ማውራት ብቻ፣ አንድም ተጨባጭ አሉባልታ ብቻ። እና ከነዚህ አይነት ሰዎች ጋር አይ ቲንክ ወደኋላ ክላስ አስቀምጠን አስተምረን ካልሆነ በስተቀር መወያየት ራሱ ብቻ አይመስለኝም። ፉከራን ያስከው ወይስ ውይይት ነው? ብራ ለምንድን ነው በጠብጠው? እሺ አሁን ጸጥ በልና ሀሳቤን ልናገር፣ አትረብሸኝ። ሀሳቤን ልናገር፣ አስር ደቂቃ አለኝ። ሀሳቤን ልቀጥል፣ አስር ደቂቃ አለኝ። እንዳታቋረጠኝ፣ ሰምታችኋል? አስር ከሰላሳ አምስት ሲል አቆማለሁ። እንዳታቋረጠኝ፣ እስካሁን እየበጠበጥከኝ ያለው አንተነ። ከሰላሳ አምስት ሲል አቆማለሁ። ወደ ቤታችን እንገባለን። ምንም ችግር የለም። ወንጌል በእሳት ውስጥም ሆኖ ይሰበካል፣ አያሳስብም። እንደዚህ ስለበጠበጡን አለም ወንጌል በእሳት ውስጥም ሆኖ ይሰበካል። ይሄ ምንም የሚያሳስብ ነገር የለው። ጌታችን ኢየሱስ ክርስቶስ ስለ አምላክነቱ በዮሐንስ ወንጌል ምዕራፍ አንድ ከቁጥር አንድ ላይ ምንድን ነው የሚለው? በመጀመሪያ ደረጃ መጀመሪያ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አለ። ያ ቃል ስጋ ሆነ ነው የሚለው። ያ ቃል ስጋ ሆነ ተብሎ ነው የተነገረው እንጂ ኢየሱስ ከማርያም ጀመረ የሚል መጽሐፍ ቅዱስ ለየትም ቦታ የለም። ሌላ ላይ እግዚአብሔር እኔ ሰው አይደለውም ብሎ ተናገረ እንጂ ሰው አልሆንም ብሎ አልተናገረም። አራት ደቂቃ ያወራንበት የሱ አላቆምም። ከፈለክ ትወጣለህ፣ ከፈለክ ወተት ሄዳለህ፣ ከፈለክ ወተት ሄዳለህ፣ ከፈለክ ወተት ሄዳለህ። ከሰላሳ አምስት ሲል ነው የማቆመው። ጋይስ አሁንም እያቋረጠኝ ነው። አሁንም እያቋረጠ እንዲህ ናቸው። ይኸው የሙስሊሙ ጎበዙ የሙስሊም አካባቢ አያስወራም ሰው። ይኸው እንደምታዩት እንግዲህ እስልምና እንከራከራለሁ የሱስ አምላክ አይደለም ቀድም ብሎ ሲያወራ የነበረው ሰው አያስወራም። ስንጠራቸው እንዲህ ናቸው፣ ባዶ ናቸው፣ ምንም እውቀት የላቸውም። ከመበጥበጥ ውጭ ምንም ያደረጉት ነገር የለም። ከመበጥበጥ ውጭ ምንም የሚያደረጉት ለምን ትፈራለህ? ለምን ጸጥ ብላ ትወያይ? ለምን ታቋረጠኝ እየገባ አሁንም ሁለት ደቂቃ አቋርጠኛል። ከሰላሳ ሰባት ነው የማቆመው። ከፈለክ ወጥተህ መሄድ ትችላለህ። ክርስትና በየትኛውም ጊዜ በየትኛውም ሰዓት ላይ ይሰበካል። አት ስለመጣ አይደለም። እንቀጥላለን። አሁን ውይይታችን እንዳናወራ እየተደረገ ቢሆንም ግን በምንም አይነት ሁኔታ የክርስቶስን አምላክነት ከመናገር ወደኋላ በፍጹም አንልም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን ብሎ ተናገረ? ምን ብሎ ተናገረ? እኔና አብ አንድ ነን። ይህንን ንግግር ከኢየሱስ ውጪ ማንም ተናግሮት አያውቅም። አንድ ሌላኛም ከኢየሱስ ውጪ የእግዚአብሔር ልጅ ብቸኛ አንድያ የእግዚአብሔር ልጅ ተብሎ የተጠራ መጽሐፍ ቅዱስ ላይ የለም። ከኢየሱስ ክርስቶስ ውጪ አንድያ ልጅ ተብሎ የተጠራ አንድ የለም። ስለዚህ ይሄ ምንን ያሳያል? ኢየሱስ ብቸኛ የእግዚአብሔር ልጅ ከሆነ ከእግዚአብሔር ጋር ቀድሞ ያለ ለዘላለም የነበረ ስለሆነ ይሄ ምን ያደርገዋል? አምላክነቱን በግልጽ የሚያሳይ መጽሐፍ ቅዱስ ክፍል ነው። በግልጽ የሚያሳይ መጽሐፍ ቅዱስ ክፍል ነው። ሌላኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአብ ያለ ሁሉ የእርሱ እንደሆነ ሲናገር ዮሐንስ ወንጌል 17 ከቁጥር 7 ላይ ብሎ ተናግሯል። ለአብ ያለ ሁሉ የኔ ነው አለ ጌታ ኢየሱስ ክርስቶስ። ስለዚህ አብ ጋር ያለ ሁሉ ጌታ ኢየሱስ ክርስቶስ ጋር አለ። ሌላኛው በዮሐንስ በመጀመሪያው መልእክቱ ዮሐንስ በምዕራፍ 5 ከቁጥር 20 ላይ እውነተኛ የሆነውን እናውቅ ዘንድ ኖ ከፈለክ መውጣት ትችላለህ፣ ከፈለክ መውጣት ትችላለህ፣ ከፈለክ መውጣት ትችላለህ። አላዳምጥም። በጥባጭ ባዶ ምንም እውቀት የሌለው ሰው በፍጹም በፍጹም እውቀት የሌለው በጥባጭ ረባሽ እንዲህ ሲያዙ የለም፣ ወፍ የለም፣ አይናገሩም።
ወፍ የለም ምን ማያራ ኮመንት ላሳውቅ አትረብሸኝ አትረብሸኝ ወይበት አትረብሸኝ አይ አራት ደቂቃ ይበቃዋል በማር እያቆረጥከኝ ነው ምንም ሱብሃንአላህ ማለት አሁን ይውላችሁ አንድ የረጋ ብላችሁ ትወያያለህ ዝም ብላችሁ ረጋ ብላችሁ አዳም ትወያያለህ ምንድነው ቪ እንተነ ሚውት መደራረግ አልተነጋገርንም ሲጀመር እሱ ሲያወራ ሚውት አረጋዋለሁ እኔ ሳወራ ሚውት ያረጋኛል ለሳ ያረጋኝ በሚለው ነገር ላይ አልተነጋገርንም እንግዲህ ጸባየኛ ሙስሊም ሲመጣ እንወያያለን እንዳለ ረባሽ ፈሪ በጥባጭ ከውቀት ነፃ የሆነ ሙስሊም ብቻ ነው ይወላራ ምንም ሙቀርላችሁ ከውቀት ነፃ ከውቀት ነፃ ምንም ምንም የሚያቆ ነገር የለም ነገራችሁ ምንም ከረጥረት ይችላል የሚያቀረገር የለም አረሰ ቀይ ሞዴሬተሮች እኔ ያስገባለሁ ሞዴሬተሮች እኔ ያስገባለሁ ተው እኔ ያስገባለሁ ወንድሞች እኔ ያስገባለሁ አይ ወሳማ እኔ ግን የገረመኝ ማለት ነው እግሩን ካጣበትና እግሩን ሲያጠፍ ምናምን ሊቀም ነበር የመሰለኝ የምር ጫንቆት ሊቀም ነው የመሰለኝ እንዴ ወነ ሰዓት ጉልበቱን ሲያጠፍ ምናምን አቀማመጥ ይመስላል እግዚአብሔር ያቻል በነገራችን ላይ ጂኒ ነው እንደዛ አረገው እኮ አንተ ምን ታሪ ደግሞ ዘብን የመጣው በጊዜ ተኝተን ልንነሳ የተዘጋጀን ሰዎች ላይ ምን አርጉ ነው የምትጠልቁኝ አንተ ነህ አናዳጅ ሰው በቅዱስ ሚካኤል እንቅልፌን አስጠፋው ክርስቶስን አንተ አላጠፋው ሚት አላደረግኩም ይላል እኔ ደግሞ በቃ ሚት እያደረገ ነው ሲሉ ሙድ እያዙ ነው እንደ ብዬ እዛ ሄድኩኝ ማለት ነው እና ከመሄድ ነው የፈጠነ አጋጣሚ ሚት ሲያደርግ ነገር ምንድን ነው ብዬ ሄዳለሁ አልሆንክም እኮ ይላል ሰርሶ ማለት ነው እና አረ በስመ አብ ክርስቶስን በጣም ደስ የማይል ማለት ሚውት ከማረጉ ደግሞ መዋሸቱ ማለት በአደባባይ ሰው እያየው ሰው እንዴት ይዋሻል የሆነ የማይሆን ሰው ላይ ቪዲዮ ባትሰሩ አታፈምሱብን የምንላችሁ ለዚህ ነው ምረማሀይምን አታፈምሱብን በቃ ማለት ከሆነ ደረጃ ላይ የማያልፉ ልጆችን እናንተ ቪዲዮ ስትሰሩ ቫይራል ይወጡ ልክ ራሳቸውን እንደ እውቀት ባለቤት አድርገው የሚፈምሱት ለዚህ ነው እና አብዛኛው ጊዜ አኬንም ቪዲዮ እንዳሰሩባቸው ምለው ለዚህ ነው ልደት ራሱ በፍጹም ደረጃ አይደለም በነገራችን ላይ በፍጹም በቃ የሆነ እንትናችሁን መጠበቅ አለባችሁ በጌታ ስም ስለ ክርስቶስ ኢየሱስ አምላክነት እየተወያየ ገድለ አድርሳናት ጋር ይገባል ቆይ አንዴ አንዴ እንረጋጋ ፕሊስ እንረጋጋ በመጀመሪያ ደረጃ ማንንም ሰው ክርስትና ላይ እስከተናገረ ድረስ መልስ እንሰጣለን ማንንም ሰው እስከተናገረ ድረስ ማንንም መጥቶ ሊናገር ይችላል ክርስትና ላይ እስከተናገረ ድረስ ባሮነታቸው ማሰጭ በርግጥ ስራት አልባ መሆናቸው በራሱ ልክ ነው አይመጥሩም እንደዚህ አይነት ሰዎች በፍጹም ይመጥኑ ሰዎች አይደሉም ግን ደግሞ በእንደነዚህ አይነት በጣም ደግሞ በጣም ጨቅላ ምንም የማያውቁ ሰዎች ደግሞ ተታለው የሚሄዱ ሰዎች ደግሞ ይኖራሉ ተታለው የሚሄዱ ሰዎች ደግሞ ይኖራሉ ስለዚህ እንደዚህ እናመጣና ያዙ ልቀቁኝ ሲሉ ይዘን ለቃቸዋል እንደዚህ ምንም ውቀት እንደሌላቸው ባዶ እንደሆኑ ተሳዳቢ እንደሆኑ ውሸታም እንደሆኑ ለውይይት ምንም ብቃት እንደሌላቸው ክርስትናን ማንንም ሰው አታክ ማድረግ እንደማይችል የክርስቶስን አምላክነት ስሜቱ ዝም አምላክ አይደለም ብለው 24 ሰዓት ከመውራት ውጪ በምንም አይነት መንገድ ፕሩፍ ማድረግ አለመቻላቸው ራስ ይሄታም የተመጣ ነውና የነዚህ ሰዎች በጥቂቱም ቢሆን ቪዲዮአቸው የተወሰነ ቦታ ላይ ይታያል እና ደና ሰው መስሏቸው ሚስተናከሉ ልጆች ኖሩ ይችላል ስለዚህ ከዚህ አንፃር እንዴዚህ የምርም ቤት ዘግቶ ለብቻ ማውራትና መጥቶ ማውራት ቀላል አይደለም በእንደዚህ አይነት ሁኔታ መተን ስናወራ ምንም አይነ ፍጥጥ ጥርስ ግጥጥ እንደሆነ ማንንም ሰው የሚያቆም ነውና ከዛ አንፃር እንግዲህ ራሱ በጥብጦ ረብሾ ነው የወጣው እስኪ ከጥላቂ ሐሳብ እየተሰማችሁ አዎ አዎ አሁን ለደስ እንግዲህ አነሳው ሐሳብ ምንም እርግጥ ነው ተከክል ነው የትኛውም ሰው ክርስትና ላይ ጥያቄን የሚያነሳ ከሆነ መመለስ አለብን ግን አሁን ማማይ ስትልም ደግሞ አንድ የተረዳሁት ነገር አለ እንግዲህ አሁን የተሰማኝ ነገር ምንድነው ማለት እንደነዚህ አይነት ልጆች ምንም እዚህ ግባ የሚባል ነገር የላቸውም በቃ እንግዲህ ከተረዳሁት ድረስ ግን እዚህ ሲመጡ እንደው ዝም ብለው ብቻ ጭራሽ እንደው
እንዴት ነው ዩኒ የማስተዋወቅ ስራ ብቻ የመስራት ነገር ይሆናል። አይቷል ምንም ነገር የላቸውም። ስለዚህ የማስተዋወቅ ስራ ብቻ ይሆናል። እና አንደርስታንድ ታያለች ያለችው አታፈምሱብን ስትል ጭራሹ ነው ምንም እዚህ ግባ የማይባለውን ሰውዬ ጭራሽ ሌላ ሰውም ደግሞ እንደ ይሄ ልጅ ከእንትና ጋር የተወያዩ አይደለ ይሄ ልጅ እንትና ቪዲዮ የሰራበት ሰው አይደል ምናምን እያሉ ጭራሽ እንዲታዩ ከማድረግ ውጭ ያን ያህል ጥቅም አይኖረው፣ ምክንያቱም ያን ያህል አይደለም የሚል ነው። እና የሁለታችሁም አክቹዋሊ ያስኬዳል ሀሳቡ። ግን አሁን እኔ በደንብ ፊል ያደረግኩት ያንን ነው። ስለ ማማይ እነ ትንሿም ሲሉ አያለው እና ስለዚ አሁን ይሄ ነገር ግን እንዲቀረፍ ምንድን ነው መደረግ ያለበት? ስለዚው የእናንተ ማማየት እንሻና ሌሎቻችሁም ወይ እንግዲህ የምትሰሩ ከሆነ ድንገት ማለት ነው እንግዲህ እንደነዚህ ልጆች ላይ ወይ በደንብ መስራት። ለምን ከተባለ አሁን ቅድም ልደት ምን አለ፣ ይኸው እነሱን የሚሰማ ሰው አለ፣ አለቀ። እነሱን የሚሰማ ሰው አለ። ስለነዛ ነፍሳት ሲባል የሚሰራ ከሆነ በቃ የሆነ የሚሰራ ሰው ካለ እሺ ካለ ያን ያህል አሁን እንደዚህ በዚህ ደረጃ እንደዚህ አለማቅረብ ማለት ነው። እና የማማይን ሀሳቧን እጋራለሁ እና ገዢ ሀሳብ ነው ብዬ አስባለሁ። ግን ያው ክፍተት እንዳይኖር ግን በሆነ መልኩ መሙላት ጥሩ መሰለኝ። እና ኧረ ከዛሬ በኋላ ወፍ ክርስቶስን እንደነዚህ ልጆች እንዳታመጣ። እኔ ራሱ አልሰራም መምህራን እንደነዚህ ልጆች ላይ ቪዲዮ መስራት ከፈለግኩኝ ራሱ የእነሱን ቪዲዮ ጭራሽ ሳላሳይ ጉዳዩ ላይ ብቻ ርዕሰ ጉዳዩ ላይ ብቻ የሆነ ነገር አወራለሁ። እና እንደዛ ብናደርግ ይሻላል መሰለኝ። እኔ እሱ ይመስለኛል። አይመስልም አንተ ሰው? አሁን አንተ እንዴት እንዳናደደኝ ክርስቶስን እንቅልፌን ያስጠፋብኝ። እዴ ሚዩት አላደረግኩም ብሎ ሰው እንደዛ ያሻል ወይ? ክርስቶስ ሰው ሁሉ እያየው አራ እስማ ብቻ ይመቸው። ቃል ያሰማልን። አሁን ወጥቶ ምን ቢል ጥሩ ነው እንዴ? መጀመሪያ እኮ ስንነጋገር አንተ ስታወራ ሚዩት አደርግሃለሁ፣ እኔ ሳወራ ሚዩት አንደራረግም እኮ አልተባባልንም። ስለዚህ ሲያወራ ሚዩት አደረገ እንዴ? አተምን እግዚአብሔር እንዲህ አልተነጋገርንም። ስለዚህ እሱ ሲያወራ ሚዩት አደረኩት። አብሲት ጠጥቶ ጠጥቶ ጭንቅላት ዞሮበታል። አብሲት ሲጠጣ ሲስቅ ራሱ አልተመቸኝም ሲጀመር። በቃ ይሄ በኋላ የሚመጣበትን ባይዘ ታስታውሳላችሁ። ከአቡ ጋር ተወያይቶ አንድ ጥቅስ ይይዝና ውይይት ይገባል። ከዛ ተጨምቆ ሲወጣ ቤቱ እስቲ ኮሜንት ውይይቱ እንዴት ነበር የሚል ሲቀበል አላህን አትፈራም እንዲ አንተ አንድ ጥቅስ ይዘህ ትገባለህ እንዴ? ደህና አድርጎን የጨመቀ ብሎታል የሆነ ሰዓትና፣ ለዛ ነበረ አብሲት ሲጠጣ ነበር የመሰለኝ። ግን ነፋውና ጭንቅላቱ ላይ ሄደበት። ሚዩት እንደራረጋለን አልተባባል ብሎ እና አሳማ በጣም የሚያስቅ ሰው ነው። ባይዘ ይሄ ልጅ ለምን መሰለ እስልምና ላይ አሁን ወደ ገላ ድርሳናት ገብቶ ነበር። አሁን እንዲህ አይነት ቦታዎች ላይ ሲገባ በምን አይነት መልኩ ደግሞ ማናገር እንዳለብንም ይሄ ልጅ በደንብ ስለምናቅ፣ አሁን ለምሳሌ እኔ ሁለት ጊዜ ውይይት አቅርቤለታለሁ። እውነት ለመናገር ምንም እውቀት የለውም ክርስትናው ላይ እስልምናው ላይ ምንም እውቀት የለውም ይሄ ልጅ ማለት ነው። እና ሁለት ጊዜ ለመምህር ቢንያምም የውይይት ጥሪ አቅርቦላቸው ነበር እና እኔ የተቀበልኩት አልተቀበልም። ከዛ በኋላ ደግሞ እንደዚህ እንግዲህ መምህራን ነን የሚሉ ሰዎች ቤታችን ይገባሉ፣ አንድ ምላሽ የላቸውም፣ እያየናቸው ሲወጡ እናያለን ምናምን ስላለ ድጋሜ ውይይት ጥሪ ያቀረብኩለት አልመለሰ። ባላየ በውስጥም ጽፌለት አልመለሰልኝም። ለምክንያቱ ያውቀዋላ፣ አቅሙን ያውቀዋል። በዛ ልክ እኛ መናገር ስለምንችል ማለት ነው። እና እንደዚህ አይነት ሰዎች ዝም ብሎ ንቀው መተው ቤታቸው ዘግተው ብዙ ጊዜ ስለሚንጫጩ ሰው የሚያውቁ ምናምን ሊመስላቸው ይችላል። ብዙ እይታ ምናምን ሊኖራቸው ይችላል፣ ግን ምንም የማያውቁ ሰዎች ናቸው። አንዴ እንዲህ ብሎ እጁን አጣምሮ ቁጭ ይላሉ ቪዲዮ ላይ። የምር ምን እንደጠጣ አላውቅም፣ ሲጠጣ የነበረው ምን እንደነበረ ፈጣሪ ነው የሚያውቀው። እና እንዲህ ይላል ቪዲዮ መሀል ላይ አይታችሁት ከሆነ እና የሆነ የጠጣው ነገር ወደ አናቱ ሳይወጣ አይቀርምና መጨረሻ ላይ በጣም ነው ያሳቀኝ።
እንዴ ሚዩት እንደራረጋለ መስተባባል ለዛ ሚዩት አረኩት ለምን ተናደደ ይላልና አስቂኝ ሰው ነው እና እግዚአብሔር ይስጥልን ግን ስላታየህን ይሄ ሞኝነቱን ምናምን ያው ሞኝነት ሲባል ስድብ አይደለም ያው ሲያደርጋቸው የነበሩ ነገሮች ስለሆኑ እሱን ስላየሰው ደግሞ ጥሩ ነገር ነው ቶሎ ሐሳብ ሰጥቼ ሌሎችን ቦታ አልቀብስ ሳይኖራ ቤት ለማስብ ልደቴ በመጀመሪያ ቃሎት ያሰማልን የክርስቶስን አምላክነት ጌትነት በሚገባ አስተምረህናል 2000 ምናምን ሰው ስላለ ጊዜውን እንጠቀምና የተጀመሩትን ነገሮች በሁለቱም እስልምና ያለውንም በክርስትና ያለውንም ሲጀመር አላህና እግዚአብሔር አንድ እንዳልሆኑ ሰው ማወቅ መረዳት አለበት ኢየሱስና ኢሳ አንድ እንዳልሆኑ ማወቅ አለበት ይሄ ሁሉ በጣም ረጅም ጊዜ ረጅም ብዙ ጊዜ እናገራለሁ ረጅም አመት ተዋሽተን ነበር እሱ ምንድነው ቁርአን ከሰማይ ወረደ ነው አላህና እግዚአብሔር አንድ ናቸው ኢሳና ኢየሱስ አንድ ናቸው የሚል ነገር ተዋሽተን ነበር አሁን ግን ውሸት እንደሆነ መጽሐፍቶችን ስንገልጥ ሁላችንም ማውቀናል ስለዚህ አላህና መሐመድ የሚባል ሰዎች ወይም አካሎች ካሉ የነሱ አምላክና ፈጣሪ ራሱ ኢየሱስ ክርስቶስ ነውና የኢየሱስ ክርስቶስን አምላክነት ፈጣሪነት እግዚአብሔርነት ሁለት ሺህ ምናምን ሰው ስላለ እሱን ብንሰጥ መልካም ነው ብዬ አስባለሁ እና አኬም ሁላችሁም ስላላችሁ በዛ መልኩ ብናረገው በሰው ተጠቅሞ ቢወጣ አሪፍ ነው ብዬ አስባለሁ እና ጥቂት ጥቅሶችን የክርስቶስን አምላክነት የሚያስረዱ እንግዲህ እነ አህመድ ዲዳትም እነ ዛኪር ናይክም ሌሎችም የእስልምና አቃቢያንን የሚሉ ኢየሱስ ክርስቶስ አንድም ቦታ ላይ ያሉ አንድም ቦታ ላይ ወርድ ባይ ወርድ ፍሬዝ ባይ ፍሬዝ ሌተር ባይ ሌተር በቃ በፊደል አምላክ ነኝ ያለበት የለም ብለው ብዙ ጊዜ ዋሽተዋል እና ከነውሸታቸው የሞሉ ኢየሱስ ክርስቶስ ግን አምላክ እንደሆነ መጽሐፍ ቅዱሳችን በግልጽ ያስረዳል ይልቁንም መሐመድ የሚባል ሰው አያውቅም መጽሐፍ ቅዱሱ አላህ የሚባልም የክርስቲያኖች የአረብ ክርስቲያኖች አላህ ሲሉና ሙስሊሞቹ አላህ ሲሉ ፈጽሞ የማይገናኙ ነው የኢየሱስ ክርስቶስን አምላክነት የሚያስሩ ጥቅሶች ቶሎ ቶሎ ልናገር ታች ያላችሁ ኮሜንት የጻፋችሁ ተከታተሉ ማለት ነው የመጀመሪያው ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ዮሐንስ ወንጌል ምዕራፍ 6 ቁጥር 51 አምላካችን ኢየሱስ ክርስቶስ ምን አለ ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ ከሰማይ የወረደ እኔ ነኝ አለ ከሰማይ የወረደ ሕያው እንጀራ እኔ ነኝ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ ከሰማይ የወረድኩ እኔ ነኝ አለ ከሰማይ ወረድኩ አለ ከሰማይን በሰማይ ነበር ነው ስለዚህ በስጋ ማርያም ተገልጦ በሰው መልክ ሆኖ አምላክ ታየ አማኑኤል እግዚአብሔር ከኛ ጋራ ሆነ የእግዚአብሔር ልጅ እግዚአብሔር ከኛ ጋራ ሆነ ብለን እናምናለን ስለዚህ ከሰማይ የወረድኩ እኔ ነኝ አለ የዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 52 አንብቡ ሌላው ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ከሰማይ ኮረደው በቀር ወደ ሰማይ ወጣ ማንንም የለም ርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ክርስቶስ ራሱን አስቀመጠም ብሎ ከሰማይ ኮረደው በቀር ወደ ሰማይ ይወጣ ማንንም የለም ያንደ ሰንቲም ራፍ 6 ቁጥር 51 ከሰማይ ይወረድኩ እኔ ነኝ አለ ህይወት ምሰጥ እኔ ነኝ የህይወት ምንጭ እኔ ነኝ አለ ክርስቶስ ድጋሚ ደግሞ ከሰማይ ኮረደው በቀር ወደ ሰማይ ወጣ ማንንም የለም ርሱም በሰማይ የሚኖረው የሰው ልጅ ነው ወደ ሰማይ ይወጡ ይኖራሉ ከሰማይ ግን አልወረዱም ወደ ሰማይ ወጡ እነ ሄኖክ አሉ እነ ኤልያስ አሉ ከሰማይ ግን አልወረዱም ኢየሱስ ክርስቶስ ግን የእግዚአብሔር ልጅ እግዚአብሔር አካላዊ ቃል በመጀመሪያ ቃል ነበር የተባለለት ቃልም ስጋ ሆነ እውነተኛው ብርሃን ወዳለ ይመጣ ነበር የተባለለት ኢየሱስ ክርስቶስ ከሰማይ የወረድኩ ነኝ ይላል ስለዚህ እርሱ ምንድነው ማለት ነው ቅድመ ዓለም የነበረ ዓለምን ሁሉ የፈጠረ ኢየሱስ ክርስቶስ አምላካችን መድኃኒታችን እግዚአብሔር ነው ማለት ነው ቀደም እንዳልኩት መሐመድ የሚባል ሰውም ካለ አላህ የሚባል ማላ አካል ካለ የዚህ ሁሉ ፈጣሪ እሱ በሰማይ ከሰብ በሰማይ የሚኖረው ኢየሱስ ክርስቶስ ይባላል ማለት ነው ሌላም ልጨምር እዚህ በአንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔርም ልጅ እንደመጣ ይላል እነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን እነተኛም በሆነ በእርሱ አለን እርሱም ልጁ ኢየሱስ ክርስቶስ ነው እርሱ ማ ልጁ ኢየሱስ ክርስቶስ ምንድነው ይላል እነተኛ አምላክና የዘላለም ህይወት ነው ይላል አሜን ምንድነው ኢየሱስ ክርስቶስ ከእግዚአብሔር ልጅ እንደመጣና ቃልን ከሰማይ የመጣው አካላዊ ቃል እነተኛም የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን እነተኛም በሆነ በእርሱ አለን
እርሱም ልጁ ኢየሱስ ክርስቶስ ነው። ከዛስ እርሱ ደግሞ እውነተኛ አምላክና የዘላለም ሕይወት ነው ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ደግሞ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ ይልና በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። በምን? በአምላካችንና በመድኃኒታችን። እነ ዛኪር ናይክ እነ መሐመድ ዲዳት ይህን አያውቁትም፣ ማወቅም አይፈልጉም፣ ህዝቡን ይሸውዱበታል። ብዙ ሙስሊም ወገኖቻችን ተሸውደዋል። ያን ነገር ሲላዙ የታለ አምላክ እስቲ ይኸው። ሌላም ልጨምር፣ ቲቶ 2 ምዕራፍ 13 ቁጥር 14 ቲቶ 2 ምዕራፍ 13 ቁጥር 14 ላይ ይህም ጸጋ ኃጢአተኝነትን፣ አለማዊነትን፣ ምኞትን ክደን የተባረከውን ተስፋችንን እርሱንም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቀ ይላል። ማ? የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር ይላል። ዮሐንስ ራእይ ምዕራፍ 22 ቁጥር 12 ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13 አምላካችን ኢየሱስ ክርስቶስ እንዲህ አለ። ምን አለ? ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው ማነኝ አለ? እኔ ነኝ አለ ኢየሱስ ክርስቶስ። ይኸው እኔ ነኝ። እኔ ምንድን ነኝ አለ? አልፋና ኦሜጋ ነኝ። ሁለተኛ ፊተኛና ኋለኛውም ነኝ። ሶስተኛ መጀመሪያውና መጨረሻውም እኔ ነኝ። አሜን። ፊተኛውና መጨረሻው፣ ኋለኛው መጨረሻው፣ አልፋና ኦሜጋ የሆነ የዘመናት ሁሉ ፈጣሪ ባለቤት የእግዚአብሔር ልጅ እግዚአብሔር የሆነው ኢየሱስ ክርስቶስ አምላካችን መድኃኒታችን ነው ማለት ነው። የመጨረሻ ጥቅስ አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 22 እስከ 24 አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 22 እስከ 24 ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ ሁሉ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳን የለውም። በወልድ የሚታመን አብ ደግሞ አለው። እናንተ እስከ መጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በአብና በወልድ ትኖራላችሁ እያለ ዮሐንስ በመልእክቱ ያስቀምጥናል። በጣም ብዙ ብዙ ጥቅሶች አሉ፣ ግን ወንድሞቼ ስላሉ ይህንን ይቀጥሉ ያሉትን ደግሞ እነሱ ይናገሩ፣ ከእስልምናውም አንጻር ያለውንም ሌሎቹ ይናገሩ። እግዚአብሔር ይስጥልኝ ለቴ ስላስገባኝ አመሰግናለሁ። ቦታ ለቃሉ ሌሎች ወንድሞች ይግቡ። እሺ መዝሙሬ፣ እግዚአብሔር ይስጥልን ቃል ያሰማልን፣ እናመሰግናለን ስለነበረው ሀሳብ። እስኪ ውይይቶቹ ላይ ሰው ይይዙም ብለን ሀሳብ እንስጥና ከዛ እንቀጥላለን። እሺ ቀጥል። በጣም ይቅርታ ልደቴ፣ ሌሎቻችሁም ሁላችሁንም ቃሌ እፎይ ተጽማም ቢኒሻ ከባድ ሰው ያሬዶ ማነው አበባው ስጢፋ ሁላችሁንም ያው ሰላም ብያለሁ አልኳችሁም፣ እና በጣም ይቅርታ አድርጉልኝ። አንዱ አንዲት ደቂቃ ብቻ ልቅደማችሁ፣ አጋጣሚ ልወጣ ስለሆነ አንዲት ነገር ብቻ ልናገር። ከውይይቱ ጋር በተያዘ ነገራችን ላይ እና ይሄ መደረጉ በጣም ደስ ብሎኛል። ዛሬ መደረጉ አይተዋል፣ ሬቪል አደረገ ምን አይነት ነገር እንዳለ ማለት ነው። ስለዚ ከአሁን በኋላ ያለውን ነገር እንትን እንድንል ያደርገናል እና ጥሩ ነው ምናምን አሪፍ ነው። እንደዚህ ሲታይ ነፍሳት እንዲጠይቁም ያደርጋል። አየህ አሁን እንደዚህ አይነት ነገር ኦኬ፣ ዘን እንደዚህ አይነት ነገር ካለ ለምንድን ነው እንዳይሰማ የተፈለገ ብለው ነፍሳት መጠየቅ ይጀምራሉ። በዚህ ውስጥ ደግሞ የነፍሳቸውን እረኛ አዳኛቸውን ክርስቶስ ኢየሱስን ወደ ማግኘት ሊመጡ ይችላሉ ነው ሰው። ይህ ነገር እንድንጠነቀቅ ያደርገናል ወደፊት። መለስ ስንል ግን ይህ በተደጋጋሚ ቅድም አንድ ሲጠቅሳት የነበረች ጥቅስ ነበረች፣ ራሱ የክርስቶስ ኢየሱስን አምላክነት የሚያስረዳን ጥቅስ አምላክ ላለመሆኑ ብሎ አንድ ቆሮንቶስ ምዕራፍ ስምንትን ሲጠቅስ ነበር እና ለእኛስ አንድ አምላክ አለን የሚለው ማለት ሁሉ ከእርሱ የሆነ እኛም ከእርሱ የሆንን አንድ አምላክ አባለን የሚል አለ። አንድ አምላክ አባለን ብሎ ያቆማል። ቀጣይ ግን ምን ይላል? ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ብሎ ይቀጥላል። ምንድነው ሀሳቡ? ከላይ ጀምሮ በጣዖታት ምንድነው ጣዖት አምላኪያን አሉ እና ለጣዖት የተሰዋ ለዛ ለአማልክቶቻቸው የሚሰዉትን ነገር እንዳንበላ ይናገርና ቅዱስ ጳውሎስ እንዳይበሉ ይነግራቸውና አማልክት የተባሉ ጌቶች የተባሉ አዎ አሉ።
በርካቶች ናቸው። ኦኬ አማልክት የተባሉ ጌቶች የተባሉ ምንም እንኳን ቢኖሩ ነው፣ ግን እውነተኛ አምላክ እውነተኛ ጌታ ግን አይደሉም ነው። ሶ እውነተኛ አምላክ እውነተኛ ጌታ ማን ነው? እውነተኛ አምላክስ አንድ አምላክ ነው ያለን አብ ነው ነው። ለእኛስ እውነተኛ ጌታችን አንድ ነው፣ እርሱም ኢየሱስ ነው ነው። እዚህ ጋር የቃላቱን አጠቃቀም እንዴት ቃላቱ እንደተጠቀመ ተመልከቷቸው። ምን ብሎ ነው የተናገረው? ለእኛስ አንድ አምላክ አብ አለን ብሎ ነው የተናገረው። ሁሉ ከእርሱ የሆነ እኛም ከእርሱ የሆንን አንድ አምላክ አብ አለን። አሁን አንድ አምላክ አብ አለን ሲል ኢየሱስን እያወጣው ነው አንድ በሚል ቃል ስለገለጸው? በፍጹም አይደለም። ከላይ ጀምሮ አማልክት የተባሉ ምንም እንኳን ቢኖሩ ስላለ መቼስ አማልክት የሚለው ውስጥ ኢየሱስን ከቶ እንዳልሆነ እንረዳዋለን። ስለዚህ አሁን አንድ ብሎ ሲናገር ከሌሎች ጣዖታት ነው። ኦኬ ሐሰተኛ አማልክት ከሐሰተኛ አማልክት ሲለየው፣ አረ ለእኛስ ያለን ለክርስቲያኖች አንድ አምላክ ነው ይልና አሁንም ኢየሱስ ጋር ደግሞ ሲሄድ ሁሉ በእርሱ በኩል የሆነ ብሎ ነው የሚጀምረው። በጣም የሚያስደንቅ ቃል እኮ ነው። ሁሉ በእርሱ በኩል የሆነ ማለት ሁሉ በእርሱ የተፈጠረ እንደማለት ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ስለ ቃል ሲነገር ሁሉ በእርሱ ሆነ ከሆኖም አንዳች እንኳን ያለ እርሱ የሆነ የለም ብሎ ይናገራል። ሶ የተፈጠረው ሁሉ ዊዛር ኤክሰፕሽን በእርሱ ነው የተፈጠረው። ደግሞ በጣም የሚያስገርመው ምንድን ነው መሰላችሁ የኔ ተወዳጆች? እግዚአብሔር በልጁ ዓለማትን ፈጠረ እና ሁሉ በእርሱ ሆነ አለ፣ እኛም ደግሞ በእርሱ በኩል ይሆነን አለ። ስለዛ ዓለምን እግዚአብሔር በልጁ ፈጠረ። ልክ ሰው ሲወድቅ ሞት ውስጥ ሲገባ ደግሞ በፈጠረበት በራሱ በልጁ ደግሞ አደሰው፣ አዳ ነው። ስለዛ ክንዱን ላከ፣ እርሱም ልጁ ኢየሱስ ነው። ስለዚህ በክርስቶስ በኩል ወደ አብ መግባት ሆነልን ማለት ነው። ስለዚህም ሁሉ በእርሱ የሆነ እኛም በእርሱ በኩል የሆነን በእርሱ በኩል በማን በጌታችን በክርስቶስ ኢየሱስ በኩል የሆነን አንድ ጌታ አለን። ማን? ኢየሱስ። ስንት ጌታ? አንድ። አሁን አንድ ጌታ ስላለ አብን እያወጣው ነው? አብን ለይቱ? አይ አብ ጌታ አይደለም፣ ኢየሱስ ብቻ ነው ጌታ እያለ ነው ጳውሎስ? በፍጹም አይደለም። ይልቁንም ከማን እያለየው ነው ኢየሱስን? ምንድነው መቼስ ብዙ ጌቶች ቢኖሩም ብሎ ስላስቀመጠ ከላይ ከሐሰተኛ ጌቶች ሲለየው እውነተኛ ጌታ አንድ ብቻ ነው፣ እርሱም ኢየሱስ ነው። አንድ ብቻ ነው ኢየሱስ ነው። አብስ ከተባለ አዎ አብም ጌታ ነው። ግን አብ ጌታ ሲባል ከኢየሱስ ጋር አንድ ጌታ እንጂ ሌላ ጌታ አይደለም። አብ ብቸኛው አንዱ እውነተኛ አምላክ ነው። ብቸኛው እውነተኛው አንድ አምላክ ነው አብ። ኢየሱስስ ከተባለ ኢየሱስ ከአብ የተለየ ሌላ ሁለተኛ እውነተኛ አምላክ አይደለም። ይልቁንም ከአብ ጋር አንድ የሆነ እውነተኛ ብቸኛ አምላክ ነው እርሱ ራሱ ኢየሱስ። እና ይህንን ከዚህ አንጻር ልንረዳው ይገባል። ለዛ ነው ዮሐንስ ወንጌል ምዕራፍ 17 ላይም እውነተኛ አምላክ ይሆን ከአንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት የሚለው። እውነተኛ አምላክ ይሆን ከአንተን ብቻ ሲል እውነተኛ አምላክማ አንተ ብቻ ነህ። አሁን ወደ አሕዛብም ሊልካቸው ስለሆነ በአሕዛብ መንደር ብዙ አማልክት የተባሉ ስላሉ፣ አረ እውነተኛ አምላክስ አንተ ነህ። ስለዚህ እውነተኛ አምላክ ይሁን ከአንተን ብቻ የሚለው ቃል የሚለየው ኢየሱስን ራሱን ሳይሆን ሌሎች ሐሰተኛ አማልክትን እንደሆነ ልብ ይሉዋሉ። ሰው ከዛ አንጻር ይታይ ያው የክርስቶስ አምላክነት ልደት በጣም እንግዲህ በርካታ ጥቅሶችን እያነሳ ሲያሳይ ነበረ። ግልጽ ነው፣ ምንም የክርስቶስ አምላክነት የሚስተባበልም ራሱ አይደለም በመጽሐፍ ቅዱስ ላይ። አሁን ያሬዶም ደግሞ ሌሎች በርካታ ጥቅሶችን ጨምሮባቸዋል። ከዛ አንጻር ልንመለከት ይገባል። እዚህ ላይ አሁን እኔ ስወርድ ማንን ታስገባልኝ አለ። ሳሚን አስገባው። ሳሚ 07 የሚል ከታች እየጻፈ ነበር። አንድ ወዳጅ ነው። በቃ እሱን አስገባው። በርታልኝ ልደቴ፣ በጣም ደስ የሚል ነበረ። እግዚአብሔር ከአንተ ጋር ይሁን። አንተ ሰውዬ ቶሎ ቶሎ ጨራርሱ እና ዝጉ። ነገ ቅዳሴ ስላለ ነው። ያ እሺ እንግዲህ እፎይም እነ ቢኒ ያሉ እነ ቃሌ ያሉ መምህር ዳዊት መጥተዋል። ማሜም አለ በማከላችን። እንግዲህ ያው ስበርሳቸው ፕሮግንትን እያላችሁ አውሩ። እሺ አንዳንድ ነገር ብለን በቀኛ ቦታ ንልቀቅ። ቃሌት ያሰማል። ሰላም ወገኖች፣ እኔ ስመጣ ወረዳ ኦኬ ይመጫው ቀጥሉ ቀጥሉ። እሱ ካልወረደ እኮ አገባል። ቀጥል ካለ እሺ። እውነትን ለመናገር ስለ ውይይቱ ለመናገር ያክል ኦሳማ በተአምር ለውይይት የሚበቃ ሰው አይደለም። በምንም መስፈርት ይለካ ለውይይት በቂ የሆነ ልጅ አይደለም። እሱ እንዲሁ ዝም ብሎ ላይ ከፍቶ ለማውራት ነው እንጂ ለዲቤት በምንም መስፈርት በቂ የሆነ ልጅ አይደለም። እሱንም ያው አራግጠናል። እንግዲህ
ያው እንግዲህ እድል ከተሰጠን አይቀር አንዳንድ ነገር ለመናገር ያክል ኢየሱስ ክርስቶስ እንግዲህ አምላክነቱን አይደለም በመጽሐፍ ቅዱስ በቁርአንም ማሳየት እንችላለን። ይህ ነገር ስላሳየንም ነው እንዲህ ማውራት ብቻ ሳይሆን ከዚህ ፊትም ስላሳየን ነው። ኢቨን ቁርአን ላይ ራሱ ኢሳ የሚባለው አካል መለኮታዊ ማንነት እንዳለው አሳይተን ስለምናቅ፣ አንደኛ የአላህ ቃል ነው፣ የአላህ መንፈስ ነው። እንዲሁም ደግሞ በጂማትሪያ ቫሊዩ አምላክነቱን አሳይተናል። እነሱ ሙታሻቢህ ብለው በሚጠሯቸው ክፍሎች አምላክነቱን አሳይተናል ከዚህ ፊት። እንዲሁም ደግሞ ከአላህ ዘንድ የመጣው ነኝ ብሎ ስለተናገረ ከአላህ ዘንድ ከመጣ አላህ ዘንድ ነበረ ማለት ነው፣ መጀመሪያው ነው። ስለዚህ በተለያዩ አንቀጾች አሳይተናል። ኤኒዌይስ ግን ወደ መጽሐፍ ቅዱስ ሲመጣ መጽሐፍ ቅዱስ በጣም ግልጽ ነው። ለምሳሌ ኢሳያስ 43:5 ላይ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ የማንን የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ለማ ለአምላካችን በጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይበል፣ ተራራውና ኮረብታውም ሁሉ ዝቅ ይበል። ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ስጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ይህ ስለማን የተነገረው? አንድ ሙስሊም መጥቶ እንግዲህ መቼ ነው እግዚአብሔርን ስጋ ለባሽ ሁሉ ያየው? እስቲ እግዚአብሔር የእግዚአብሔርን መንገድ በምድረ በዳ ጥረጉ ነው የሚለው። በምድረ በዳ መንገዱ ተጠርጎለት እግዚአብሔር ተገልጦ ስጋ ለባሽ ሁሉ ያየው መቼ ነው? እና ይህን መመለስ የሚችል ሙስሊም ካለ በቃ በጣም ደስ ይለኛል። ኤኒዌይስ ሉቃስ 3:6 ላይ እንደዚህ ይላል፣ በነቢዩ በኢሳያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅት ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ። ማን? ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ በማ በነቢዩ ኢሳያስ ብሎ የጀመረው ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጠማ። ስለ መጥምቁ ዮሐንስ ነው የሚናገረው፣ የክርስቶስን መንገድ ጠራጊ ስለነበረ ማለት ነው። ቁጥር 15 ላይ ስትመጡ ህዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። ማ እነሱ ራሱ ዮሐንስ ክርስቶስ መስሏቸው ስለነበረ ነው። ዮሐንስ ግን ምን አለመልሰው፣ እኔስ በውሃ ጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው ይላል። እዚህ ክፍል ላይ በነገራችን ላይ ኢቨን ሙስሊሞች ሊቋቋማቸው የማይችሏቸው ጠንከር ጠንከር ያሉ ሀሳቦች ምንድን ናቸው? ለምሳሌ ፈራጅ እሱ እንደሆነ ነው። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል የሚለው እንደ ቁርአን በመጨረሻው ቀን ፈራጅ አላህ ብቻ ነው፣ ከአላህ ውጭ ፈራጅ የለም፣ ንግስናው ለአላህ ብቻ ነው የሚለው ቁርአን ንግስናው ለአላህ ብቻ ነው የሚለው። ስለዚህ መንሹ በእጁ ከሆነ ደግሞ ጌታ ኢየሱስ ክርስቶስ እንግዲህ ምንድነው ተጋራ ማለት ነው፣ ያለን አጋራው ሊሉ ነው። እና ስለዚህ አምላክነቱን ቁልጭ አድርጎ የሚያሳይ ክፍል ነው ማለት ነው። በነገራችን ላይ በዚህ ዘመን ላይ ጌታችን ኢየሱስ ክርስቶስ ቢኖር ሙስሊሞች እንደሚሰቅሉት ታውቃላችሁ? በዚህ ዘመን ላይ አሁን ባለንበት ዘመን ኤኒዌይ በቃ ከመሐመድ በኋላ ክርስቶስ መጥቶ ቢሆን መሐመዳውያን ክርስቶስን እንደሚሰቅሉት ታውቃላችሁ? ማስረጃ አንድ ታሪክ ነው የምነግራችሁ። ይሄ ታሪክ በሱፊ ዶት ኮም ላይም አለ፣ ብሪታኒካ ላይም ታገኙታላችሁ። አልሃላጅ የሚባል ሰው አለ እና አልሃላጅ ስለሚባለው ሰው ታሪክ ብታነቡ፣ ይህ አልሃላጅ የሚባለው ሰው በአንድ ወቅት ምን ብሎ ተናግሮ ነበር? አነ አልሀቅ ብሎ ነበር፣ እኔ እውነት ነኝ ብሎ ተናግሮ ነበር። አያም ዘ ትሩዝ ብሎ ተናገረ። በዚህ ምክንያት በ922 ኤዲ አፍተር ዴይዝ ይህ ሰው እንዲሰቀል ተደርጓል። በ922 ይህ ሰው እንዲሰቀል ተደርጓል። የተሰቀለበት ምክንያት ምንድን ነው? አያም ዘ ትሩዝ ብሎ በመናገሩ እኔ እውነት ነኝ ብሎ በመናገሩ ሙስሊም ክሩሲፋይድ ኤንድ ብራንድድ ሂም ኤሄረቲክ ፎር ዲስ ክሌም ብሎ ነው የሚያስቀምጠው ታሪኩ። እሱን ሰቅለውት ለዚህ ክሌሙ መናፍቅ ነው ብለው ተናገሩ። ነው የምናደረጉ ሰቀሉት ይህን ሰው ማለት ነው። The reason that motivated the killing was based on the fact that one of Allah's 99 names is Al-Haq. ይህን የሰቀሉ ምክ ከአላህ 99 ስሞች አንዱ አልሀቅ የሚል ስም ስለሆነ በዚህ ምክንያት ይህን በመጠቀሙ ገለውታል የሚል ነው። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል 14:6 ላይ እኔ መንገድና እውነት ህይወትም ነኝ ብሏል። እኔ አልሀቅ ነኝ ብሎ ደግሞ ጌታ ኢየሱስ ክርስቶስ ተናግሯል።
ስለዚህ አልሐቅ ነው ብሎ ከተናገረ እንደ አልሐላጅ ጌታን የሚሰቅሉት ነበር ሙስሊሞች። ምክንያቱም ከአላህ 99 ስሞች አንዱን ስም ጌታ ስለተጠቀመ ማለት ነው። የአላህ 99 ስም ደግሞ መጠቀም የሚችል ፍጡር ደግሞ የለም። አብድን ጨምሮ መጠቀም ይችላል። አብድ ማለት ባሪያ ስለሆነ አብድ አልሐቅ ሊል ይችላል። ለምሳሌ የአልሐቅ ባሪያ ብሎ መጥራት ይችላል። አልሐቅ ብሎ ግን ራሱን አንድ ፍጡር መጥራት አይችልም። ከጠራ ምን እያለ ነው ማለት ነው? እኔ አምላክ ነኝ እያለ ነው ማለት ነው። እኔ አላህ ነኝ እያለ ነው ማለት ነው። ስለዚህ ይሰቀል ነበረ ማለት ነው። ኤኒዌይስ እሺ፣ በቃ ጊዜ እንዳልፈጅ እንትን ልበል መሰለኝ። ሜይ ቢ ፈለገ የሚነግረን ነገር ካለ ላስቀደም ፈለገ፣ ወይንስ እነ እፎይ ምናምን ሀሳብ ይስጡ። ችግር የለም ችግር የለም ችግር የለም። ይቅርታ ሰዓት እየተጠቀማችሁ እሺ፣ ሰዓት እየተጠቀማችሁ እነ እፎይ ሀሳብ አልሰጡ ቢኒ ሌሎችም ስላሉ ሰዓት እየተጠቀማችሁ እሺ። ከሰዓታችን እኔ እንኳ አጭር ነገር ነው የምናገረው። አንደኛ ማጠቃለያ ታደርጋለህ። እሺ፣ አንድ ሁለት አስተያየቶችን እና አንድ የቁርአን ሀሳብ ነው የምናገረው። አንድ አስተያየት እነ ልደት እና አኪ ሁላችሁም ብዙ ክርስቲያን ተከታዮች ስላሏችሁ በዚህ ጉዳይ ላይ በደንብ ጠለቅ አድርጋችሁ ብትናገሩበት ጥሩ ነው። አንዳንድ ሳያውቁ ወደዛ እየሄዱ ያሉ እያየን ስለሆነ ብትሰሩበት ጥሩ ነው ብዬ አስባለሁ። ማሳሰቢያ ብትሰጡበት በምትገቡበት ጊዜ ማለት ነው። እሱ አንደኛው ነው። ሁለተኛው ነገር ደግሞ ያው አይተው ከሆነ ዲሲፕሊን ራሱ አልነበረው፣ እግሩን አጣጥፎ ምናምን ነበረ። ይሄ ምን ያሳያል? አልተረጋጋም። አንደኛ ልጁ በደንብ ማንበብም አይችልም፣ ማንበብ መረዳትም ያው ከብዙ ጊዜ ስለምናየው ዝም ብሎ ነው የሚያወራው እና ከብዶት ነበር የሚያደርገው፣ ግራ ገብቶት ነው ሚዩት ያደረገው ምን እና ይሄ ደግሞ መታየቱ ጥሩ ነው። በነገራችን ላይ መታየቱ ጥሩ ነው። ጥሩ ነው ያደረጋችሁት፣ እኔ በጣም ደስ ብሎኛል። ሌላው ውይይቱ የሚያልቀው እኮ አብ አምላክ መሆኑን ሲያምን ነበር። አብ አምላክ መሆኑን ካመነ አብ ደግሞ ማለት አባት ማለት ነው አይደል? ስለዚህ አባት ብሎ አላህን ካመነ ደግሞ በሱራ 43:81 መሰረት አረህማን ልጅ ቢኖረው ከተገዢዎቹ የመጀመሪያ ነው ይበል ብሎታል። ምን ማለት ነው? አላህ ልጅ የሚኖረው ከሆነ ለልጁ መሰገድ ያለበት ልጁን ማምለክ አለበት ማለት ነው፣ በቁርአን አስተምሮ ራሱ። ስለዚህ ትልቅ ስህተት ነው የሰራው። አብ አላህ ነው ብሎ የሚያምን ሙስሊም ካለ፣ አባት ብሎ የሚጠራ ሰው ካለ፣ ልጅ አለው ብሎ የሚያምን ካለ ለልጁ መስገድ ያለበት ልጁን ማምለክ አለበት። ይሄ የቁርአን አስተምሮ ነው። አላህ ልጅ የሚኖረው ከሆነ መስገድ ያለበት። ስለዚህ አብ አምላክ ነው ብሎ ካመነ አላህ አምላክ አይደለም ማለት ነው። አይ አላህ ደግሞ አብ ነው ብሎ ካሰበ ለወልድ ደግሞ መስገድ ያለበት ማለት ነው። ከተገዢዎቹ የመጀመሪያ ነኝ መስገድ ያለበት ማምለክ አለበት ማለት ነው። ስለዚህ የማያስኬድ መንገድ ነው የጀመረው፣ ትክክልም አይደለም። በነገራችን ላይ ይችን ሀገርን አልጨረሰ አንድ ሙስሊም ሰይጣን ሙሐመድ እውነተኛ ነቢይ ነው ብሎ ሲናገር ከሰማ እንደ መረጃ አድርጎ ያቀርበዋል። ችግር የለባቸውም ማለት ነው። ሲፈልግ አብ ተከራክሮህ አብ ላይ ሲደርስ ደግሞ መልሶ አብ ሊክድ ይችላል። እና ያው የሚጨበጥ ሀሳብ ስለሌላቸው እዛም እዛም መወዛወስ ስለሆነ ሀሳቡ ያው ማስረዳት እነሱን ይከብዳል። ግን ብዙ ሙስሊሞች እየሰሙ ስለነበር በዛም አይቼ ነበር። ያው ሚውት ቢያደርግህም በተደጋጋሚ ነበር በነገራችን ላይ ሚውት የሚያደርግ ረጅም አውርተ እኔ ሚውት መሆኑን አይቼ ነበር። እና ሚውት ቢያደርግህም የተወሰነ እየሰሙ ነበር፣ ጉዳዩ ገብቷቸዋል። ስለዚህ ብዙ ሙስሊሞች እየተመለሱ ነው። አሁንም እነ እፎይ እነ ማማዬ እኛ ሁላችን እየሰራን ነው፣ እየተመለሱ ነው። ከክርስትና ወጥተ ሄዱ እንኳ እየተመለሱ ነው። ጥሩ ስራ ነው የተሰራው ለማለት ፈልጌ። ስራው ደግሞ ኢየሱስ ክርስቶስ ሲናገር ምን ብለዋል? ማቴዎስ ወንጌል ምዕራፍ 28 ላይ እንዲሁም ማርቆስ 16 ላይ ምን ብለዋል? ወንጌልን ለፍጥረት ሁሉ ስበኩ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ስለዚህ የሆነ ልደት ብቻ አይደለም የሚያወራው፣ የሆነ ሙሐመድ ብቻ አይደለም ወይ ማማዬ ምናምን አለ እፎይ ምናምን አይደለም የሚያወራው፣ አብሮ የሚሰራ ህያው አምላክ አለ ማለት ነው። ስለዚህ ያቺ ነፍስ ደግሞ በክርስቶስ ትነካለች ብለን እናምናለን። እና በርቱ፣ እግዚአብሔር ይባርካችሁ። ይችል ማለት ብቻ ነው የምፈልገው። እግዚአብሔር ያክብርልን ማሜ፣ እናመሰግናለን።
በርታ አንተም እግዚአብሔር ሁላችንም ያበርታን። ፈለገ ያንተን ሐሳብ እንጠብቀኝ እንዳትተኛ እሺ። መጨረሻ ላይ ጠቅልል አድርገን እንትን ታደርገዋለ ብዬ ነው ከይቅርታ ጋር ዲያቆኔ ቤተኛ ስለሆንክ እፎይን ላስቀድሞ ይመስለኛል። ሰላም ናችሁ? ሁላችንም ሰላም ብያለሁኝ። ልደት በጣም ነው የምናመሰግነው። አስጨነቀው እኮ ግን አንዳንዴ አታዝንም እንዴ? ደቂቃ እየጨመርክበት እሱ እየተጨነቀ በቃ የሆነ ሰዓት ላይ እኮ አንገቱን እግሩ መሀል ከቶ አይ ቲንክ ህፃን ሆኜ ሳኮርፍ እንደዛ አደርግ ነበረ። ትዝታዬን አመጣብኝ። በቃ እንዴት ትዝ እንዳለ ሳኮርፍ ማደርገውን ትዝ አለኝ ማለት ነው። ያነሳቸው ነገሮች ምንም እንትን የሚሉ ነገሮች አሉም። ለማሳየት የፈለገው እሱ በቃ ሰው ነው የምታመልኩት፣ ወንድ ልጅ ነው የምታመልኩት፣ እችን ነው ማጮ የፈለገው እንጂ ምንም ያመጣው ነገር የለም። አዎ ክርስቶስ በስጋ ተገልጧል፣ ፍጹም ሰው ሆኗል ብለን እናምናለን። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች። ይሄ እኮ እምነታችን ነው። ወንድ ልጅ ነው ወንድ ልጅ ነው እንዴ! እምነታችን ምንኮራበት እንጂ ምናፍርበት አይደለም። ይሄ ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ላይ ተተነገረ በኋላ ቁጥር 14 ላይ ያ ቃል ስጋ ሆነ የሚለውን እናምንበታለን እኮ አናፍርበትም። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር የነበረው የእኛ የባሪያውን መልክ እንደያዘ እናምንበታለን። ስለዚህ ሰው ነው ሰው ነው ወንድ ልጅ ነው የሚለው የሚያሳፍረን አይደለም። ጅማሬው ግን ከማርያም እንዳልሆነ አሳይታል። በጣም ጥሩ ነው። አላህ ግን በተሻለ ሁኔታ መለኮት ብለው የሚያምኑት ሰው ብቻ ሳይሆን የሚገርም ሰው ነው። እሱ የእነሱን አለማወቅ ነው። ከማህፀን የወጣ ማህፀን ማህፀን ብሏል። አላህ ማህፀን አለው። አላህ ጋር ማህፀን አለች። ሳይ አልቡካሪ 7502 ላይ ማህፀን አለች አላህ ጋር። ያቺ ማህፀን ምን የሚያደርግባት ነች? ወይንም ደግሞ ሳይ አልቡካሪ 5987 ላይም በተመሳሳይ ማህፀን አለችው አላህ ጋር። ያቺ ማህፀን ምንድን ነች? ኢብን ከሲር ደግሞ ይህን ይነግረናል። ቁርአኑ ላይ 47ኛው ምዕራፍ አያት 22ን በፈሰረበት ላይ የአላህን ቀሚስ ራሱ ለማውለቅ የምትታገል ነበረች። ባለጌ ነች። አሁን ማህፀን ምን ልትሆን ነው? የአላህን ቀሚስ ለማውለቅ የታገለችው ፍጥረት ያልሆነች። ስለዚህ ስለ ማህፀን ዝም ብሎ አፉን ሲከፍት እሱ ጋር ያለውን አስተምሮ አለማወቁ ነው። በተጨማሪ ጸሎት ያደርግ ነበር አለ። አላህ ራሱ ጸሎት ያደርጋል። ሱራ አልአዛብ አያት 43 ላይ አላህ ጸሎት ያደርጋል። ምን ጸሎት ማድረግን እንደዛ እንትን ካደረገው ማለት ነው። እኛ ጸሎት እንዲህ ነው የምንረዳው፣ ወልድ ከአብ ጋር ኮሚኒኬት የሚያደርግበትም ነው። ለምሳሌ ዕብራውያን ምዕራፍ 1 ቁጥር 8 እስከ 12 እኮ አብ ስለ ልጁ አምላክ ብሎ ጠርቶታል። አምላክ ብሎታል እና ምን ይሁን? አዎ አምላክ እኮ ነው አብ። አብም እኮ ወልድን አምላክ ብሎ ጠርቶታል። ለምን ያንን አይቀበልም? በተመሳሳይ አብም ወልድን አምላክ ብሎ ስለጠራው፣ ስለ ልጁ አምላክ ብሎ ስለጠራ ምንም እኛ ማተር የሚያደርገን አይደለም ማለት ነው። በተረፈ ገድል ላይ ደግሞ አንጥቶ እንደዚህ ለአንድ ሰዓት ያህል ተቃቅፈው ሲሳሳሙ ምናምን ምናምን ብሎ ለመቀባጠር ሞክሯል። ገድሉም እንደዛ አይደለም የሚለው፣ በህፃን መልክ መጥቶ ሳመኝ ነው የሚለው። አንድ ሰዓት ያህል ተሳሳሙ አይደለም የሚለው፣ እሱ እንዳለው አይደለም የሚለው ማለት ነው። ገድሉ ግን እንደዛ እንደው በህፃን መልክ መጥቶ ሳመኝ የሚለው በህፃን መልክ መጥቶ ሳመኝ የሚለውን እንደዛ የሚረዳ ከሆነ ሙሐመድ እኮ የህፃን ልጅ የወንድ ልጅ ህፃን ያውም የሐሰንን ልጅ ምን ያደርግ ነበር? ምላሱን ይጠባ ነበረ። የጓደኞቹ ሰውነቱን ገልቦ ምን ያደርግ ነበረ? ሰውነታዊውን ያስጠባቸው ነበረ፣ እንዲልሱት ያደርግ ነበር። አላህሳ አላህም በተመሳሳይ በያን ተብሊስ አልጀሚያ ቮሊም 7 ፔጅ 198 ላይ እስከ 199 አይ ቲንክ አላህ ራሱ ሙሐመድን እኮ ልቡ ድረስ እስኪሰማው ድረስ ዋርማፕ አደረገኝ ነው የሚለው። እና አንዳንዴ አለማወቅ ይመስለኛል የእነሱን አስተምሮ ስለማያውቁት አፋቸው የሚከፍቱት ማለት ነው። ማለት ያልተባለ እኛ ጋር ሲሉ ሌላኛው ቃል ካመጣው ጋር ክርስቶስ ቢኖር በአሁኑ ሰዓት ላይ
ሙስሊሞች ይሰሉት ነበር ያለው ላይ እኛ ደግሞ ሙስሊሞችን ብንሆን ኖሮ አስቀድመን ሙስሊሞችን ብንሆን አላህንና መሐመድን ከሰቃዮቹ እንሆን ነበር ማለት ነው። ምክንያቱም እኛ የፍቅር እንትነን ስለምንከተል እንጂ መሐመድ ከክርስቶስ እያንዳንዱን ንግግር ሰርቆ ነው ለአላህ አምላክነት የሰጠው። ለምሳሌ በማቴዎስ ወንጌል ምዕራፍ 25 ላይ ከ30 እስከ 42 አይ ቲንክ 40 ምናምን አካባቢ ላይ ክርስቶስ ለፍርድ ሲመጣ ምን እንደሚጠይቅ ተናግሯል። እቺን ቃል በቃል ፊደል እንኳን ሳይቀይር ሐዲስ ቁርሲ ላይ 18ኛው እንትን ላይ አላህ በትንሣኤ ቀን ተርቤ አበልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ መጥቶ ይጠይቃል ብሎ አስቀምጦታል። አላህ ሌባ ነው። ለምሳሌ በእንደዚህ አይነት ከሆነ እነሱ ሰው የሚገሉ ከሆነ አልሐቅ የሚለው አዎ የአላህ ስም ነው ብሎ አስቀምጦታል። ክርስቶስ ግን አስቀድሞ ምን ብሏል? በዮሐንስ ወንጌል ምዕራፍ 11 ቁጥር ከአንድ እስከ ስድስት እኔ እውነት ህይወት መንገድ ነኝ ብሎ አስቀምጧል። ኢየሱስ እኔ ህይወት ነኝ ብሏል። እኔ መንገድ ነኝ ብሏል። እኔ እውነት ነኝ ብሏል። አላህችን ቀጥታ ኮፒ ያደረጋትና ሙሐመድ ማለት ነው ለአላህ ሰጠው። ሌላ ሰው ሲብል እንዴ የአላህን ስም ወሰድክ ብለው ገደሉ። የክርስቶስን ስም እኮ ነው የወሰደው አላህ ራሱ። ሙሐመድ የወሰደው የክርስቶስን ስም ነው። ስለዚህ ሙሐመድ ከተገዳዮቹ አንዱ ይሆን ነበር ማለት ነው፣ ገዳዮቹ ይህንን ቢያስታውሱ። በተመሳሳይ እኔ አልፋና ኦሜጋ ነኝ የሚለውን ራሱ ሙሐመድ ወስዶታል 57ኛው ምዕራፍ 23 ላይ ማለት ነው። እና ብዙ የወሰዳቸውና የሰረቃቸውም አሉ። አብዛኞቻቸውን ስላላችኋቸው ሰዓታችሁንም ላለመሻማት በተረፈ በጣም ደስ ይላል። ለወደፊቱ ግን እኔ ሪከመንድ ባደርገው ልደት ምንድን ነው እሱ ደብል ቢሆን ሞር የተሻለ ነው የሚሆነው። ምክንያቱም ይሄኛውንም የተሻለ ነው ልጁ። ሌሎቹ ሙስሊሞችም አታውቋቸው ይሆናል እንጂ በጣም ባለጌ ናቸው። በጣም ነው ሞክ የሚያደርጉት። በጣም ትዕግስትን አደንቃለሁ። ግን ደብል ቢሆን እንደዚህ አይጨማለቁም፣ በእነሱም ሳይድ ቢነሱ ማለት ነው። እና በተረፈ በጣም ቆንጆ ነበር። ቴንኪው ፎይ፣ ቆንጆ ሀሳብ ያስቀመጥከው። እውነቱን ለመናገር ያ ደብል ቢሆን በጣም ሞር የተሻለ ነው፣ ደብል ስታንዳርድ ብናደርግ፣ በዛም በዚህም ሳይድ ብናደርገው። እውነቱን ለመናገር እኔ ዝም ብዬ ስልኬን እየነካካው ምናምን ቪዲዮዎችን እያየው ባለውበት ሰዓት ላይ ስክሮል ስክሮል እያደረግኩ መጣልኝ ላይቭ እና እዛ ኢየሱስ አምላክ አይደለም እኔ ሰው ነኝ ነው የሚለው። አንዲት ልጅ አሁን ሻሃዳ ገብታ ልትይዝ ነው፣ እስልምና ልትቀበል ነው። እኔ አሳይቻት እንደዚህ በቃ ኢየሱስ አምላክ አይደለም ምናምን የረጅም ሰዓት ያወራ እና እኔ ከዚህ በፊት ከአቡ ጋር ውይይት አድርጎ ነበር እና በመሀል ይሄ ኢየሱስ አምላክ አይደለም የሚለውን ከየት ነው ያመጣው? ከኛ መጽሐፍ ነው ወይ? ለምን እናንተ አናወራበትም ምናምን ስለው እና ሂድና ላይቭ ቤትን ከፍተህ ጠብቀኝ ሲለኝ ኦኬ፣ ስለ ክርስቶስ አምላክነት እኛ ሁሌ የምናወራበት ሀሳብ ስለሆነ በቀጥታ ገባ። ኦል ኦፍ ደ ሰደን አፕን ያደረገ ነገር ነው። በተደጋጋሚ ወደ 80 ምናምን ሰዎች አስቀምጦ አቢዩዝ እያደረጋቸው ኮመንቶች እያየው ነበረ ብዙ ክርስቲያኖችን እና ለማወዛገብ ለመዋሸት ሲሞክር ግን እንደዚህ ጠርተን ስናወያያቸው ደግሞ እውነት ነው፣ ጸባይ የላቸውም። እኔ አልመርጥም ከነዚህ አይነት ሰዎች ጋር ለመወያየት። ግን በቃ አንዳንዴ ያላረለ ፑሽ የሚያደርግ ነገር ከዛ አንጻር ነው ሞር እናንተ ደግሞ ቢሆን በእስልምናው በኩል ያሉትንም አንዳንድ ሀሳቦች መናገር ትችሉ ነበር። በእርግጥ እኔም አንዳንድ ዶክመንቶች ይዤ ነበር፣ ዮሐድ ሼር አድርጎኝ ነበረ እዚህ እንትን ላይ ሀዲስ ላይ ይሄ አልአዳብ አልሙፍራድ 1183 ላይ ይሄ መሐመድ ሳሞ ምናምን የሚለው ሀሳቦችን ይዤ ነበር። እነሱን ለመናገር በኋላ ላይ ላነሳቸው ነበረ አልተመቸኝም። ሱናን አቢ ዳውድ 5224 ላይ ያሉትን ሀሳቦች እና ሌሎችንም እንደዚህ ይዤ ነበረ፣ ግን ውይይቱ በጥሩ መንገድ ስላልሄደ ያንን ማንሳት አልቻልኩም። ይህንንም ለማንሳት ያሰብኩት እውነቱን ለመናገር እሱ በዚህ ልክ ስላነሳ ነው፣ ይህንንም እናንሳበት ከሚል ሀሳብ የመጣ ነው እንጂ እውነቱን ለመናገር እኔ በቀጥታ ክርስትና ላይ ብቻ የማውራት እቅድ ነበረኝ። ግን ወደዛ ሲገባ አይ በእናንተም ሳይድ እኮ እንደዚህ አይነት ሌሎችም በርካታ ሀሳቦች አሉ የሚለውንም ለማሳየት ነበረ፣ ግን ውይይቱ መቀጠል አልቻለም። በስነ ምግባር እጥረት ምክንያት፣ በጣም ደጋግሞ በመረበሽ ምክንያት ሀሳባችን እንዳይሰማ፣ እንዳይወራ፣ እንዳይነገር በሰው ሰዓት ጣልቃ እየገባ መረበሹ በራሱ ክርስቲያኖች እውነት እንዳላቸው ለማሳየት የሚያስችል ድርጊት ከራሱ ሳይድ አድርጎታል። እውነት እንዳለን ስላወቀ አፍኖናል። ድምፃችን እውነት አምላክ እንደሆነ ክርስቶስ መናገር ስለምንችል ድምፃችን እንዳይሰማ አፍኖታል። ግን ቢሆንም እኔም በትንሹ አስረድቼዋለሁ ባለችኝ ሰዓት መጀመሪያ ኢንትሮዳክሽን ላይ
ወንድሞችም ተናግረውታል። እናንተ መሆን አንስታችሁታል። እግዚአብሔር የተመሰገነ ይሁን። ጸባይ ባይኖራቸውም አትሊስት ዊ ሜድ ፖይንት። ኔክስት ታይም እንዲያናረግም ግን ያው አንዳንዴ ሰምታይምስ አስፈላጊ ነው። እንደውም ሩድ መሆኑ ጥቅም አለው። አንዳንዴ እጅግ ስነ ምግባር የጎደላቸው ናቸው፣ ሃይማኖታቸውን የሚያሰድቡ ናቸው። ነገራቸው ያው በሱ እኔ እስልምና በጣም በማየው መንገድ ነው ስለውልኝ የሄደው። ስነ ምግባር ሌስ እውቀት ባዶ ስድብ ብቻ እንጂ በእውቀት የሚያወራ ሙስሊም የለም ብዬ እንዳረጋግጥ ጭምር ነው ያደረገኝ የዛሬው ልጅ። በስሜት ብቻ የሚያወራ ሰው ብቻ እንዳለን የተረዳሁት። እንዳጠቃላይ ብዙ አወራው። እስኪ ሌሎቻችሁም ደግሞ ሀሳብ ስጡን። ፈለገ ልደት፣ በጣም ይቅርታ፣ በጣም ይቅርታ ፈለገ፣ ትቀጥላለህ። አቀማመጡን የሆነ ፓርት የሆነ ጊዜ የሆነ ሰዓት አቀማመጡ የሆነ እንዴት ነው እንደ ሴት አለ አይደለ? የተቀመጠበት ፓርትን በሀዲስ ልፈስር ይፈቀድልኛል? በመሐመድ ሀዲስ እስካሁን ሴቶች እድል ስላልሰጠን አንቺ ቀጥሎ ዲያቆን። አይ በቃ እሺ፣ ፈለገ ያሳይና በኋላ አሳያቸዋለሁ በሀዲስ ከመሐመድ እንዴት ይቀመጥ እንደነበረ ምናምን በሱ ማሳያቸዋለሁ። ፎይም ግማሹን ስለነካው ማለት ነው። ፈለገ ይቀጥል በቃ፣ በጣም ይቅርታ። እሺ አመሰግናለሁ። ዛሬ እውነት ለመናገር በጣም እንግዳ የሆኑ ነገሮችን ነው የሰማሁት። እግዚአብሔር አምላክ አዳሪን እንግዲህ ሰላም ያደርግልኝ። ልደት የቃል ሕይወት ያሰማልን። በጣም ትዕግስተኛ ነህ በእውነት። እኔ ላይ ነው እንጂ ትንሽ ትዕግስት የሌለ ውይይቶች ላይ በእውነት ትዕግስት አለ። ቃል ሕይወት ያሰማልን። ሶስት ነጥቦችን ማንሳት ፈልጌ ነው። አንደኛ ድርሳነ መድኃኔዓለም ላይ አንድ ሀሳብ አንስቷል። እናንተ የምታመልኩት ኢየሱስ ክርስቶስ ሰው የሚስም ነው፣ እንደዚህ አይነት አምላክ እንዴት አምላክ ይባላል የሚል ሀሳብ አንስቷል። እንደገና ደግሞ የሆነ እዚሁ ድርሳን ላይ ያለ አንድ እንግዲህ ከቅዱሳት ስዕላት ውስጥ አንዱን አንስቶ እንግዲህ አሁን ይሄ ነው እንግዲህ ኢየሱስ ክርስቶስ ለማለት ሞክሯል። ያንን እንመለስበታለን እና በዋናነት ቅድም የተነሱ ሀሳቦች አሉ። ኢየሱስ ክርስቶስ ጌታ ነው ወይ? አንድ የተወሰኑ ነጥቦችን በማንሳት ልጀምር። መጽሐፍ ቅዱሳችን ከጥግ እስከ ጥግ የኢየሱስ ክርስቶስን ጌትነት የሚመሰክር ቃል የተሰበሰበበት ክፍል ነው። በነገራችን ላይ ጌታችን ኢየሱስ ክርስቶስ አዎ፣ እርሱ የጌቶች ጌታ፣ የንጉሶች ንጉስ፣ የአምላኮች አምላክ ነው። የቤተክርስቲያናችን ሊቅ ቅዱስ ኤፍሬም እንዳለው እንደ አንዳንድ ሀሳቦችን ለማንሳት ያክል ለምሳሌ ያክል የዮሐንስ መልእክት ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እግዚአብሔርን እናውቅ ዘንድ ልቦናን እንደሰጠን እናውቃለን፣ እውነተኛም በሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እንኖራለን፣ ከዚያም እርሱም እውነተኛ አምላክና የዘላለም ሕይወት ነው ይለናል። የሮሜ መልእክት ምዕራፍ 9 ከቁጥር 5 ላይ ደግሞ ብትመለከቱ እነርሱም አባቶቻችን ናቸው፣ ከእነርሱም ክርስቶስ በስጋ ተወለደ፣ እርሱም ከሁሉ በላይ የሆነ የዘላለም ብሩክ አምላክ ነው ይላል። ትንቢተ ኢሳያስ ምዕራፍ 9 ከቁጥር 6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚሉ ሌሎችም ብዙ ያላነሷቸው በጣም ብዙ ክፍሎች አሉ። አዎ ጌታችን ኢየሱስ ክርስቶስ እርሱ የጌቶች ጌታ፣ የንጉሶች ንጉስ፣ የአምላኮች አምላክ ነው። እንዲህ ሲነገር ራሱን የሚያዞረው አረፋ የሚደፍቀው ካለ ክርቢት ትለኩሱበት። ኦኬ፣ ቀደም ወደ ተነሳው ሀሳብ እንመለስ። ድርሳነ መድኃኔዓለም ይሄ ነው። አንዳንድ ጊዜ ይሄን ሀሳብ ከመናገሬ በፊት አንድ ነገር እናስተውል። በተለይ በዚህ ሀሳብ የምትሸወዱ የእስልምና እምነት ተከታይ የሆናችሁ እህቶች፣ ወንድሞች እባካችሁ በእንደዚህ አይነት ሀሳብ ባትታለሉ ደስ ይለኛል። አንዳንድ ጊዜ መንፈሳዊ በተለይ መለኮታዊ የሆኑ ነገሮችን ወደ ስጋ ጉትት አድርጎ መረዳት በጣም ጤናማነት አይመስለኝም። ጤናማነት አይመስለኝም። ኦኬ፣ እዚህ ላይ የተናገረውን ሀሳብ መልሰን መጽሐፍ ቅዱሳችን ላይ እንመለከታለን። አንድ ከዛ ደግሞ እንደ አዲስ መደበኛ ትርጉም እዚህ ጋር ቅዱስ ቁርአን ይላል። የአማርኛ ትርጉም ከህዳግ ማስታወሻ ጋር ተብሎ አንድ የታተመ ቁርአን አለ። እዚህ ላይ ደግሞ አንድ ሀሳብ እንመለከታለን። ኦኬ፣ ወንድማችን ያነሳው ሀሳብ ምንድን ነበረ? ድርሳነ መድኃኔዓለም ወገን ለመባጽዮን መጽሐፍ ወር በገባ በ27 ሁልጊዜም ለጸሎት ለበረከት ለረድኤት የምናነበው መጽሐፍ ነው። ከቤተክርስቲያናችን የቀኖና መጽሐፍቶች ውስጥ አንዱ ነው። ይሄ ድርሳነ መድኃኔዓለም ወገን ለመባጽዮን ክፍል ላይ ገጽ 156 ከቁጥር 8 ጀምሮ ያለውን ኃይለ ቃል ወንድማችን በሌላ ሀሳብ
በሌላ አረዳድ ለመተርጎም ሲሞክር አይቻሉኝ። እስኪ አንዳንድ ሀሳቦችን እንመልከት። ኦኬ፣ የሚታያችሁ ይመስለኛል። ይታያል አይደል? ልደት ሳቀርበው ብለርድ እንዳይሆን ብዬ ፈራሁኝ። እስቲ ቆይ። እሺ፣ እንደዚሁ አድርጌ ላንብብላችሁ። ቁጥር 8 ላይ እንደዚህ ይላል፣ ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት በታኅሳስ 29 ቀን በዓሉን ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ፣ ወደ ሰማይ አጋንጦ ወደ እግዚአብሔር ጸለየ። ከዛስ በዚያን ጊዜ የሰማይ በር ተከፍቶ አየ፣ እንደ መብረቅ ያለ በትክክሌ ወረደ፣ ወደ እኔም ቀርቦ ሕፃን ሆኖ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ ይላል። ኦኬ፣ ጻድቁ አባታችን አቡነ መባጽዮን ጸሎትን ባደረገ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በራእይ ለሱ በሕፃን አምሳል እንደተገለጸለት ይናገራል። ድምፄ እያበራ ነው። እስክሪፕቶን እንትን በልፈለገ እሱ ይመስለኛል። ኦኬ፣ እስክሪብቶ እርሳስ ይቻላል? አይቻልም። እሺ ምሽ ያነሳውን ሀሳብ ደግመን እንመልከተው። ለማንኛውም ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት በታኅሳስ 29 ቀን በዓሉን ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ፣ ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ። በዚያን ጊዜ የሰማይ በር ተከፍቶ አየ፣ እንደ መብረቅ ያለ በትክክሌ ወረደ፣ ወደ እኔም ቀርቦ ሕፃን ሆነ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ ይላል። ጻድቁ አባታችን አቡነ መባጽዮን በረከቱ ይደርብን። እንግዲህ ጸሎትን ባደረገ ጊዜ እጅግ በጣም ትሁት ደግ ሩሩ አባት ነበርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሕፃን አምሳል በራእይ ለጻድቁ አባታችን እንደተገለጸ ይናገራል። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ ይላል። ሁላችሁም ተመልከቱ፣ በተለይ ሙስሊምነቶች ወንድሞች በቀናነት ብትከታተሉ ደስ ይለናል። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥኩ። ከዛስ እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔዓለም ነኝ፣ አትፍራለኝ። ይህንንም ብሎ አፌን ሳመኝ ይላል። ኦኬ፣ ወንድማችን ይህንን ክፍል ነው እንግዲህ ትንሽ ሲጮህበት የነበረው። ኦኬ፣ እንደዚህ ይላል፣ ይህንን ብሎ አፌን ሳመኝ፣ ከጣዕሙ ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳቶኛልና ለአንድ ሰዓት በልቤ ቋጠርኩት ይላል። ክርስቲያኖቼ፣ ወንድሞቼ፣ በነገራችን ላይ ይህንን ክፍል በስጋ የሚመለከት ሰው አእምሮ ጤናማ አይደለም። አባት በፍቅር ልጁን እንደሚስም ሁሉ ጌታችን ኢየሱስ ክርስቶስ ለጻድቁ አባታችን ለአቡነ መባጽዮን ተገልጦ አፉን ሳመው ይላል የገድሉ መጽሐፍ ላይ። ግን ለአንድ ሰዓት ያክል ሳመው ግን አይልም። ጻድቁ አባታችን ልክ በቅዳሴያችን ስጋው ደግሞ ከተቀበልን በኋላ በነጠላ አፋችንን እንደምንቋጠር ሁሉ ጻድቁ አባታችን አቡነ መባጽዮንም አፎቹን ለአንድ ሰዓት ያክል በልብሱ እንደቋጠረ ነው የሚናገረው። ኦኬ፣ እሺ፣ ይሄ ክፍል አይ ስጋን ነው የሚመለከተው የሚሉ እህቶች ወንድሞች ካሉ አንድ ሌላ ሀሳብ እናሳያቸው። እሺ፣ በተመሳሳይ እዚሁ ክፍል እኔ ብዙ አንባቢ አይደለሁኝም የዚህን መጽሐፍ እና ይሄ ቁርአን ነው እንግዲህ አል በቀራ ይላል። ከቁጥር 14 እስከ 15 ድረስ እንደዚህ ይላል፣ ሁላችሁም ተከታተሉ በቀና ልብ። እነዚያንም ያመኑትን በተገናኙ ጊዜ አምነናል ይላሉ፣ ወደ ሰይጣኖቻቸውን ባገለሉ ጊዜ እኛ ከእናንተ ጋር ነን፣ እኛ ተሳላቂዎች ብቻ ነን ይላሉ ይላል። ሁላችሁም አዳምጡ፣ ተሳላቂዎች ብቻ ነን ተሳላቂዎች ብቻ ነን የሚለውን ክፍል ከተናገረ በኋላ ይህ ክፍል ይቀጥልና አላህ በእነሱ ይሳለቅባቸዋል ይላል። ኦኬ፣ እነዚህ ሰዎች ተሳላቂዎች ናቸው። ከዛ በሚሳለቁት ላይ አላህ ራሱ ደግሞ በእነሱ ይሳለቅባቸዋል ይላል። ኦኬ፣ እነዚህ ሰዎች ሙድ ይዛሉ፣ አላህ በእነሱ ላይ ሙድ ይዛል ማለት ነው። አያቸው እንደዚህ ይሄ በስጋ አረዳድ ዝም ተብሎ እንደ አፍ ላይ እንደመጣ ዝም ብሎ አይነገርም። ሶ እንደዚህ አይነት ሀሳቦችን ገላጭ በሆነ ቃል እንጠቀምባቸዋለን። ከዛ ውጭ ግን በስጋ ሰው ሊተረጉሙ አይገባም። መጽሐፍ ቅዱሳችንም ላይ አንዳንድ ሀሳቦች ይናገራሉ። ኦኬ፣ ፕሮፋይሌን አላያችሁትም ብዬ ተስፋ አደርጋለሁ። እሺ፣ በጣም ይቅርታ። እሺ፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 15 ላይ ምን ይላል መሰላችሁ? ይህም ቃል በተናገረኝ ጊዜ ፊቴን ወደ ምድር አቀረቀርኩ፣
ዲዳም ሆንኩ ይላል ነብዩ ዳንኤል። ከዛ እነሆም የሰው ልጅ የሚመስል ካንፈሪ እንዳሰሰኝ እሺ የሰው ልጅ የሚመስል ካንፈሪ እንዳሰሰኝ የዚያን ጊዜ ማፊን ከፍጬ ተናገርኩ ይላል። ካንፈሩን የታደሰሰው ነብዩ ዳንኤል ለምንድን ነው አንደበቱ ሞልቶ እንዲናገር? ከዛ የዚያን ጊዜ ማፊን ከፍጬ ተናገርኩ፣ በፊቴም ቆሞ የነበረው ጌታዬ ሆይ ከራእይ የተነሳ ህመም ይመጣብኝ ኃይልም ማጣው እያለ እንደተናገረ መጽሐፍ ቅዱስ ይናገራል። ኦኬ ሶ እዚህ ክፍል ላይ ከንፈሬ እንዳሰሰኝ ስላለ በስጋ እንረዳዋለን ማለት ነው። ኦኬ ይኸው እዚህ ጋር ከንፈሬ እንዳሰሰኝ ይላል። ይኸውላችሁ እንግዲህ የክርስቲያኖች መጽሐፍ ቅዱስ ይኸው ሌላ ነገር ነው የሚናገረው። ይሄ ምን ይባላል በአሁኑ ዘመን ቋንቋ? ደርቲ ማይንድ የሆኑ ሰዎች የሚናገሩት ቃል ነው። እንደዚህ አይነት ሀሳብ በፍጹም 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 ሰዎች ኢቨን እቅበተ እምነት አገልግሎት ይሄ ንጽጽር ሃይማኖት ላይ እንሰራለን የሚሉ ሰዎች ራሱ ሊጠቀሟቸው አይገቡም። በአጭሩ እነዚህ የረድኤት የቃል ኪዳን መጽሐፍቶቻችን ላይ እንደው የሚጠቀሱ ናቸው። ከዛ ውጭ ግን አባት በፍቅር ልጁን እንደሚስም ሁሉ አባት በፍቅር ልጁን እንደሚስም ሁሉ ክርስቶስ ኢየሱስ ቅዱሳን የሆኑ ልጆቹንም በፍቅር አቅፎ ስሟል። ይህ አምላካዊ ፈቃዱ ነው። ከዛ ውጭ ግን በእኛ በቆሸሽ አእምሮ ልክ ግን ዝም ብሎ እንዲህ እንደዘገምተኛ ዝም ብሎ በተደጋጋሚ እንዲያርጓል እንዲያርጓል የሚባል አይደለም። እባካችሁን ሰው ቅድም እንዳልኩት እዚህ ክፍል ላይ አላህ በሚሳለቁ ላይ እሱ ደግሞ ይሳለቅባቸዋል ይላል። ኦኬ ሙድ በሚይዙት ላይ ሙድ ይዛል ማለት ነው። ይሄ ለአምላክ የሚገባ ባህሪ ነው። ክርስቲያኖች ይኸው እነዚህ በሚሳለቁት ላይ ቁጥር 15 ላይ እንደዚህ ይላል፣ አላህ በእነሱ ላይ ምን ይላል? ይሳለቅባቸዋል። እነሱ ያደረጉትን እሱም ያደርጋል ማለት ነው። ኦኬ እነሱ ሙድ የሚይዙ ከሆነ ፈጣሪ ሙድ ይዛል ማለት ነው። እንደዚህ ባንቀልር ጥሩ ነው። ከዛ ውጪ ወንድማችን የገለጻቸው ሀሳቦች ላይ ቅዱሳት ስዕላትን አውጥቶ አሁን ይሄ መድኃኒዓለም ነው ወይ ምናምን በጣም ለማቃለል በሚመስል መልኩ በተደጋጋሚ ሲናገር ነበር። እንደዚህ እነዚህን ክፍሎች ገልጦ ማለት ነው ከወንድማችን ልትገበ ነበረ ውይይት ላይ እነዚህን ቅዱሳት ስዕላት ገልጦ ይሁ ተመልከቱት። አሁን እንግዲህ ይሄንን ነው አምላክ የሚሉት እያለም ሲያለግጥ ነበረ። ክርስቲያኖች ወንድሞች፣ እንዲሁም ደግሞ የእስልምና እምነት ተከታዮቻችን ወንድሞቻችን፣ በቤተክርስቲያናችን ቅዱሳት ስዕላት ገላጮች ናቸው። ቤተክርስቲያናችን ለስብከት አገልግሎት የምትጠቀምባቸው ናቸው። እዚህ ላይ የምትመለከቷቸው ቅዱሳት ስዕላት ጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ ስለ ሰው ልጅ ኃጢአት፣ ስለ ሰው ልጅ በደል ስጋውን እንደቆረሰ ደሙን እንደፈሰሰ በቀራንዮ መስቀል ላይም እንደተሰቀለ የሚገልጹ ቅዱሳት ስዕላት እንጂ ኢየሱስ ክርስቶስ ይሄ ነው ተብሎ የተቀመጠ ነገር አይደለም። እሺ እዚህ ጋር እንደምትመለከቱት ጌታችን ኢየሱስ ክርስቶስ ሕማምን እንደተቀበለ የሚገልጽ ቋንቋ በሶስት ይከፈላል። አንደኛው ሊተራል ላንጉጅ ነው፣ ሁለተኛው የምልክት ቋንቋ ነው፣ ሶስተኛው ደግሞ ስዕላዊ ቋንቋ ነው። ስለዚህ በቤተክርስቲያናችን ቅዱሳት ስዕላትን የምንጠቀመው ለስብከት ነው ማለት ነው። ቤተክርስቲያናችን ቅዱሳት ስዕላት የምትጠቀመው ለስብከት ነው። ስለዚህ እነዚህ ልክ እንደ ቃሉ እንደተጻፈው ቃል የሚሰብኩ ስዕላት እንጂ ኢየሱስ ክርስቶስ ይሄ ነው ማለት ነው ምናምን የምንቀልድበት አይደለም። ፕሊስ እባካችሁን፣ ሰው በቃል እንደሚጸድቅ ሁሉ በቃል ይኮነናል እና የእስልምና እምነት ተከታዮች ወንድሞች፣ እንደው በፍቅር እነዚህን ሀሳቦች እንድትረዱን ለማለት ያክል ነው። ለቴ ብዙ ሀሳብ ስለተሰጠ እነዚህ ላይ ሀሳብ ልስጥ ብዬ ነው። አመሰግናለሁ። እሺ ዲያቆን ፈለገ ከልብ እናመሰግናለን። እግዚአብሔር ይስጥልን። በጣም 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 ቆንጆ ሀሳብ ነው ያቀረብከው። እግዚአብሔር ይስጥልን። ዮሐዴ ይቅርታ፣ ዲያቆን ዳዊት በጣም ይቅርታ፣ ከይቅርታ ጋር ከፈቀዱልኝ ዮሐድ ቅድም እንትን ስንል የነበረውን እሱን አንዴ በዛ ሳይድ ያለውንም ብታሳይ ደስ ይለኛል። እሺ ልደትሻ፣ በጣም ይቅርታ ቅድም ሰው እንደ ትንሽ እንዲናገር ምናምን ብዬ ወረድኩኝና ለዛ ነው። እንደተባለው አሁን ቱ ዘ ኤክስትሪም እንደዚህ አይነት ንግግሮች ለሚናገሩ እውነታውን ለማሳየት ምናምን ያክል የተወሰኑ ነገሮች ላሳይ ማለት በራሳቸው ጽሁፍ አሁን በእኛ ሳይድ ያለው ክርስቲያን ይሄ ክርስቲያን ማይንድ ወይም ደግሞ ኦርቶዶክሳዊ ማይንድ የሚባል አለ። ሰው ከምን አንጻር ነው እነዚህ ነገሮች የሚረዳቸው? ሁሉም እያንዳንዱ በተለይ በመጽሐፍ ቅዱስ የተነገሩት እያንዳንዱ ነገሮች ከስጋዊ ግንኙነት ጋር ምንም የሚያገናኛቸው ወይም ደግሞ ይሄ ስጋዊ ፍላጎት ለስጋዊ ደስታ ምናምን ከዛ ጋር ምንም የሚገናኙ ነገር አይደሉ። ኢስላሚክ ቲቺንግ ግን ሁልጊዜ ካርናል ቲቺንግ ስለሆነ ወይም ደግሞ ስፒሪቹዋል ቲቺንግ የለም በእስልምና መንፈሳዊ የሚባል ምክንያቱ አላህ ራሱ ስፒሪት የሚባሉ ነገሮች በእስልምና ስለሌሉ ስፒሪቹዋል ቲንኪንግ የለም። መንፈሳዊ አስተሳሰብ፣ መንፈሳዊ ሀሳብ ፈጽሞ የለም።
እና ሁሉም ነገር ካርናሊ ወይም ደግሞ በሰጋዊ መረዳት ብቻ ነው የሚረዱት። ምክንያቱም ትምህርቶቻቸው ሁሉ ካርናል ስለሆኑ ማለት ነው። እና እነሱ ጋር ሄደን እንደው የተወሰኑ አይ ቲንክ ወንድሞች አሳይተው ይሆናል ብዬ አስባለሁ። ምናልባት ይታየውን ከታያችሁ ሰይ፣ ካልታየ ግን እኔ ላንብብላችሁ። ሱናን አቢ ዳዊድ 52:24 ላይ ምን የሚሉ ጽሁፎች እናገኛለን? በጣም ተዘ ኤክስትሪም ይሄ ፋክቶች ነው። እሺ ፋክቶች፣ መሐመድ ከህፃንነቱ ጀምሮ ኦርፋን ነው ታውቃላችሁ፣ በወላጅ ያደገ አይደለም። እና በተለያዩ ሰዎች እንደዚህ አይነት ለቃላቶች በጣም ይቅርታ፣ ያው ሂስቶሪካሊ ትሩዝ ስለሆነ በማስረጃም ስለሆነ የምናሳየው ማለት ነው። እና በእንደዚህ አይነት በግብረ ሰደማዊነት የሚጠረጠር እና ደግሞ እንደዚህ አይነት ላይፎች ያሉት ሰው እንደሆነ ታሪኮቹ ያሳያሉ። ለምሳሌ ይህን ሱናን አቢ ዳውድ 52:24 ላይ ምን እንደሚል ላሳያችሁ። አንድ ሰው ያገኝና መሐመድ ምን ያደርገዋል? እዚህ ጋር የሚታያችሁ ከሆነ ሂ ሰይድ ሌት ሚ ቴክ ሪታይሌሽን ይላል። ኦኬ ሂ ሰይድ ቴክ ሪታይሌሽን፣ ሂ ሰይድ ዩ አር ዊሪንግ ኤ ሺርት። እና ሪታይሌሽን ለማድረግ ፈልጉ፣ ከዛ በኋላ አንተ እኮ ቲሸርት ለብሰሃል ይሏል። በጣም ናት ሰውየው ነው መሐመድን የሚለው ማለት። ኦኬ ደን ሰውየው እራቆቱ ነው፣ ከወገቡ በላይ እራቆቱ ነው። መሐመድ ግን ቲሸርት ለብሷል። ዘን ዘ ፕሮፌት ዘን ሬይዝድ ሂዝ ሺርት፣ ቲሸርቱን ከዛ ምን አደረገ ይላል፣ ከፍ አደረገ፣ ቲሸርቱን ከፍ አደረገ። እሺ ዘን ኤን ዘ ማን ኤምብሬስድ ሂም ኤን ቢጋን ቱ ኪስ ሂዝ ሳይድስ። ቲሸርቱን ከፍ ሲያደርግለት ምን ማድረግ ጀመረ ይላል፣ ጎኖቹን መሳም ጀመረ። ኦኬ ሆዶቹ ሆዱን ጎኑን መሳም ጀመረ። ኦኬ ካርናሊ ጀስት ኢማጂን፣ አንድ ወጣት ሰው ነው አቆም ሪታይል እናድርግ ተባባለ። ዘን ቲሽ እኔ ራቆቴ ነኝ አንተ ግን ቲሸርት ለብሰሃል አለ። ቲሸርቱን ከፍ አደረገለት፣ ዘን ጎኖቹን መሳም ጀመረ ይሄ ሰው። ከዛ በኋላ ምን አለው? ደን ሂ ሰይድ ዚስ ኢዝ ዋት አይ ዋንትድ፣ ይሄንን ነበር የምፈልገው አለ። ኦኬ ይሄንን ነበር የምፈልገው መሰንጀር ኦፍ አላ። ሰውየው ምን አለ? ይሄንን ነበር የምፈልገው አለው ይላል። ይኸው ዲስ ኢዝ ፕሩፍ ሱናን አቢ ዳውድ 52:24 ላይ። በተመሳሳይ ሁኔታ የሰው ከንፈ አፍ ውስጥ ምላሱን ይጨምር እንደነበር ያው አልአዳብ አልሙፍረድ ያው ሐሰን የሆነ ሐዲስ ነው 1183 ላይ አልአዳብ አልሙፍረድ 1183 ላይ ምን ብሎ ነው? ያው ለብቻው እጁን ይዞ ይወስደዋል ወደ ሆነ ቦታ ማለት ነው። እና ይሄ ሙሉን እንድታነቡት እኔ ግን አጭር ዋናው ፖይንት የምፈልገውን ለማሳየት ምንድን ነው የሚለው? ኮል ዘ ሊትል ዋን ቱ ሚ፣ ልጁን ጠራው ሐሰን ይባላል። እና ኬም ራኒንግ ን ጃምፕ ኢንቱ ሂዝ ላፕ፣ ከዛ እየሮጠ መጣና ወደ ምኑ ወደ ጭኖቹ መሃል ገባ ማለት ነው፣ ወደ እግሮቹ መሃል ደን he put his hand in his beard. ከዛ እጆቹን ምን አደረገ ይሄ ሰው ሐሰን የሚባለው ማለት ነው፣ ጺሞቹ አካባቢ አደረገው፣ እጆቹ በእጆቹ ጺሞቹን ምናምን ነካካ የመሐመድ ማለት። then the prophet መሐመድ ከዛ ምን አደረገ ይላል then the prophet may Allah bless him and grant him peace open his mouth. ከዛ በኋላ ምን አደረገ? ጺሙን ሲነካካው አፉን ከፈተ and put his mouth in his mouth አለ። ከዛ አፉን በአፉ ላይ አደረገ። ከዛስ ምን አለ? ዘን ሂ ሰይድ ኦ አላህ አይ ላቭ ሂም፣ ምን እለዋለሁ? እወደዋለሁ። ሶ ላቭ ሂም ኤንድ ዘ ዋን ሁ ላቭስ ሂም፣ እኔ እወደዋለሁ ኦር አፈቅረዋለሁ፣ እና ደግሞ አንተ ማፍቀረው ውደደው እና እሱን የሚያፈቅሩትም አፍቅራቸው ብሎ አላህን ሲለምን እንመለከተዋል። ይሄ የሙስሊሞቹ ነቢ መሐመድ። ኦኬ ሌላ በጣም ኢንተረስቲንግ የሆነ ሐዲስ ላሳያችሁና ልጨርስ። ሙስናድ አሕመድ ነው ሐዲሱ። ሙስናድ አሕመድ ነው። ኦኬ ቆይ ላሳያችሁ ሐዲሱ ወንድሞቻችን። በጣም ኦፍኮርስ በጣም የሚታወቅ ሐዲስ ነው በብዙ ሙስሊሞች ማለት ነው። ሐዲሱ የታወቀ ነው እና ደግሞ ኦተንቲክ ነው። ይኸው ሙስናድ ኦፍ ኢማም አሕመድ የኢማም አሕመድ ሙስነድ
መጽሐፍ ቮሊዩም 1 399 ላይ በጣም አንድ ኢንትረስቲንግ ታሪክ እናገኛለን። የመሐመድ ያው በእንደዚህ አይነት ታሪኮች አቢዩስ ሲደረግ ያደገ ሰው ነው ብያችኋለሁ። እና ከእለታት በአንድ ቀን ምን እንደገጠመው ታሪኩን እንዲህ ብለው ይጽፋሉ። በሌሊት ነው እንግዲህ፣ በሌሊት መሐመድ ከኦመር ጋር ይወጣል ወደ ውጭ። ኦኬ፣ ሌሊት ላይ የሆነ ልምድ አለው እና ሌሊት ላይ አብደላህ ኢብን አማርን ይዞት ይወጣል። ማ መሐመድ ማለት ነው። እና ወዴት ይዞት ይሄዳል ማለት ነው? የሆኑ ፒፕሎች ወደ ተሰበሰቡበት ስፍራ በሌሊት ይወስዷል። ይኸው እዚህ ጋር ከዚህ ጀምሮ ላሳያችሁ፣ ሰዎቹን ይጠቅሳቸዋል ምን አይነት ሰዎች እንደሆኑ። ይኸው ዘን ሂ ሜንሽንድ አ ግሩፕ ኦፍ ፒፕል ሁ ዌር ላይክ ዘ ዙጥ ዙጥ የሚባሉ አይነት ህዝቦች። ዙጥ የሚላቸው በጣም ጥቋቁር እራቆታቸው የሆኑ ሰዎች ማለት ናቸው። ይኸው ጥቋቁር እሱን ያብራራል። ዙጥ አፋን ሰይድ ኦር ሳምቲንግ ላይክ ዛት አፋን ሰይድ ጋድ ዊሊንግ ዘይ ሃድ ኖ ክሎዝስ ኦን ዘም ልብስ የማይለብሱ ጥቋቁር ሰዎች ማለት ነው ዙጥ። ኤንድ አይ ዶ ናት ሲ ዘይር ፕራይቬት ፓርታቸው ብቻ የሚሸፍኑ እራቆታቸው የሆኑ ጥቋቁር ሰዎች ጋር በሌሊት ይዞት ሄደ አፋንን ማለት። ዘይ ዌር ሎንግ ኤን ዘይር ፍሌሽ ወዝ ቲን የሆነ ቆዳቸው የደረቀ ወይም ደግሞ ይሄ ወፍራም የሆነ ቆዳ ያላቸው እና ጥቁር የሆነ ሰውነት ያላቸው እራቆታቸው የሆኑ ሰዎች ማለት እና ሂ ሰይድ so they came and began to ride the messenger of Allah. እነዚህ ሰዎች መጥተው ነቢዩን ምን ያደርጉታል? ራይድ ያደርጉታል። ራይድ ማለት አሁን የምንጠቀመው የትራንስፖርት ይጠቀሙበታል ማለት አይደለም። እራቆታቸው የሆኑ ሰዎች መሐመድን ራይድ ያደርጉት ነበር በሌሊት። so they came and began to ride the messenger of Allah ነው የሚለው። መሐመድን ራይድ ያደርጉት ነበር በሌሊት መጥተው እነዚህ ሰዎች ማለት ራቆታቸው የሆኑ ጥቃቁር ሰዎች እንዲህ ሲያደርጉት መሐመድን አይቼ ነበረ። ምን ማለት ነው? መሐመድን ራይ ሲያደርጉት ነበር። they became riding the messenger of Allah ማለት ምን ማለት ነው የሚለው እንመለከታለን። ሶ ከዚህ አንጻር ልናይ ይገባል። ቀድም የማይሆኑ ነገሮች ወይም ደግሞ የማይሆኑ ሐሳቦች ሲያነሱ ስለነበረ መጀመሪያ ራሳቸው መጻሕፍት ላይ ያሉ ሶርሶችን በደንብ ሊያነቧቸው ይገባል ለማለት ነው። እግዚአብሔር ይስጥልኝ። ዋድ አልአደብ አልሙፍራድ 1183 አላሳየም። በጣም ይቅርታ ግን ሶርሶች አሉ። እኔ የእንትኑ 1183 ላይ ያለው እሱ ስላሳየው በጣም ብዙ ሶርሶች መስጠት ይቻላል። አክቹዋሊ በጣም ብዙ ሶርሶች አሉ። ለተወሰነ በቂ ነው ለማሳየት። እና እንደዚህ አይነት ሀሳቦች ባታነሱ በእናንተ መረዳት ወይም በእናንተ እምነት ልክ ወርዳችሁ ክርስትናውን እንደዛ ባትመለከቱት ኦኬ። ግብረ ሰዶምን ሙሉ ሊያጠፋ ክርስቶስ ኢየሱስ ክብር ይግባውና እንደዚህ አይነት የወረዱ ንግግሮችን መናገር በጣም ሀፍረትና ነውር ስለሆነ በእናንተ ልክ ወርደን እንድንናገርና የእናንተ የተደበቁ ነገሮች አውጥቶ መናገሩ በጣም ሶ ሲምፕል፣ ከዚህ የባሱ በጣም ብዙ ነገሮች ማሳየት ስለሚቻል ግን ሁሉም ነገር በስርዓትና በመልኩ ወይም ደግሞ በቅንነት ቢሆን ሰው ቁም ነገርም እንዲማር ይገፋፋዋል። ግን እናንተ እንደዚህ በዚህ ልክ ከሄዳችሁ የእናንተ ሰርሶች ይብሳሉ እና በዛ ልክ ብናደርገው ከማለት አንጻር ነው። ቀጥል ባሮክ። እሺ ዮሐድዬ ቃልዮት ያሰማልን፣ እንዲሁም ልደትዬ ቃልዮትን ያሰማልን። በእውነቱ ከሆነ ሁላችሁንም ሰላመ ክርስቶስ ይብዛላችሁ። ሰላም እያለውኝ እንግዲህ እዚህ ጋር እንደምታዩት አይሰማም የሚል ጽሁፍ ወደ 21 ሰው ጽፎለታል ማለት ነው። እና ምን እንደሚያደርግ ተመልከቱት።
የምወደው ልጅ ይሄ ነው እሱን ስሙት ብሎ እግዚአብሔር ድምፁን አውጥቶ ሲናገር ሰምተናል። አላህ የትም ቦታ ላይ በቃሉ ቃሉን አሰምቶ ተናግሮ አያውቅም። አንድም ቦታ ላይ ቁርአን ላይ አላህ በራሱ ቃል በቀጥታ መሐመድንም ህዝቡንም ያገኘው የትኛውም ሙስሊም የአላህን ድምፅ ሰምቶት አያውቅም። እኛ ግን የአባታችንን የእግዚአብሔርን ድምፅ ሰምተን የምወደው ልጅ እርሱ ነው እርሱን ስሙት ሚውት አድርገኛል። በዛ ነው ሚውት አድርገኛል። የአንተ ሰዎች እንዳይሰሙ ሚውት አድርገኛል። እያናገርኩ ነው። ሚውት አድርገኛል። በምን በኩል ይስማ? ሚውት አድርጎታል። ምን እያለ እንደሆነ ራሱ አይሰማውም እና ዝም ብላ ደምጠዋል። ብራዘር ሚውት አይደለም። ቀጥል እንዴ! ቆየ ከሰጡት ኮመንቱን አትዝጉት። ኮመንቱን አትዝጉት ፕሊዝ። ረጋ በለ እስኪ ቀስ በል። ሚውት አይደለም። ይኸው እየሰማ ነው ነው እንጂ ምታውለው። ምን አይነት ቅጥፈት እንደሚቀጥፍ ተመልከቱት። ምን ይላል? አረ ብራዘር ሚውት አይደለም። እንግዲህ ሚውት አድርጎት በዛ በኩል ይመች። በቃ ትክክል ጎበዛ ይሉታል። እዚህ ጋር መልሶ ደግሞ ምን ይላል? ኧረ ጭራሽ ሚዩት አይደለህም እኮ። ምን አይነት ቀጣፊ ነው! እንዳይዘጋ አረ በክርስቶስ ኮመንቱን አትዝጉት ፕሊዝ። ኮመንቱን ማንም ሰው እንዳይዘጋው ፕሊዝ። ኮመንቱን ክፈት፣ ማንም ሰው እንዳይዘጋ። አቢዩዝ በጣም እያደረጋችሁ፣ የራሴው ልጆች አቢዩዝ እያደረጋችሁ። ኮመንቱን አትዝጉት። ስለዚህ ጌታችን ኢየሱስ ክርስቶስ ሆነ ከገርዙ አይተናል። ስለዚህ የቱ ጋር ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ ትዩት አቀማመጡ። እኔ እንደዚህ ተወያይ በህይወቴ ዘመን አይቼ አላውቅም። በጌታ ስም እዩት እንዴት እንደሚቀመጥ። ከመጀመሪያውኑም ነቅሎ ለመውጣት ምን ይፈልግ ነበር? ሰበብ። ከዛስ ትኩረት ለመሳብ ግን ምን ያደርግ ነበር? ምን አይነት አቀማመጥ ነው? ይሄን አቀማመጥ ማማዬ አሁን ታሳየናለች። በእርግጥ ግን እኔ ብቻ ሌላ ድጋሚ እዚህ ጋር ሚት ሲያደርግ እንዲህ ያለበትን ክፍል ላሳያችሁ። እት እግዚአብሔር አንድያ ልጅ አለ። ቅድም ወንድማችን አላህ አብ ነው እዚህ ጋር ከዚህ ጋር መለስ አድርጌ ላሰማ። እግዚአብሔርን ማንም ያየው የለም ካለ በኋላ ስለ አብ ሲናገር ከዛ አስቀጠላለና በእቅፉ ያለ አንድያ ልጁ እርሱ ተረከ። ስለዚህ እግዚአብሔር አንድያ ልጅ አለ። ቅድም ወንድማችን አላህ ነካ ረጋት ማለት ነው። አሁን ወገናችን እንዳንሰማ በዛ ጋር ሚዩት ቢያደርግም ግን እንደዚህ አይነት ውይይት የፈሪ ውይይት ስለሆነ እውነቱ እንዳይገለጥ ሚዩት ያደርጋቸዋል። በዛ በኩል እንዳይሰሙ በጣም ፈሪ ከመሆኑ የተነሳ በዛ በኩል ያሉ ሰዎች እንዳይሰሙ እያደረጋቸው ነው። ሚዩቱን አንሳው። አይሰማም። ሚዩቱን አንሳው። አያቸው እንዳይሰሙ፣ በዛ በኩል እንዳይሰሙ ሚዩት ያደረገናል። ሚዩቱን አንሳው ወገናችን፣ ሚዩቱን አንሳው። በምን በኩል ይሰማል? ሚዩት አድርጎታል። እና በቃ እንደዚህ ናቸው። በቃ ለማንኛውም ባሮክ መጨረሻ የለም። መጨረሻ ላይ ከወጣ በኋላ ምን አለ? ከወጣ በኋላማ ጭራሽ አልተነጋገርንም አለ። መነቃቱን አይ ቲንክ እንትን አደረጉት መሰለኝ፣ ሪከርድ አድርገው ካል ምናምን ብለው ነገሩት መሰለኝ። ምን ብሎ አለ? ሚዩት ማድረግ መደራረግ፣ አልተነጋገርንም አላለም። የሆነ ነገር ላሳያችሁ። እዛ ያሉት ከራሳቸው ያሉትን አንድ ነገር የራሱ የሙስሊሞቹ ራሱ ያሉትን ቆይ ላሳያቸው አንድ ነገር ዮሐዴ እስክትመጣ ድረስ። ታዲያ ሚዩት የሚያደርገው ከሆነ ውይይቱ ምንድን ነበር አስፈላጊነቱ? በዚህኛውም የልደት እኮ እንትን እኮ ልፋቱ ምንድን ነው? ብዙ ሙስሊሞች የሚዋሽላቸውን የሚነገራቸውን ነገር ምን ማድረግ ነው? ማጋለጥ። ከዛ ደግሞ ክርስቶስ ኢየሱስ አምላክ እንደሆነ በመጽሐፍ ቅዱስ ማሳየት ነው። እርሱ ምን ያደርጋል? እርሱ የሚያወረው ይሰማል። ከዛ የልደት ሚዩት ይደረጋል። ምን ጥቅም? በጣም ነው የሚያስቀው። ግን ብቻ ልደትዬ ግን ቃልት ያሰማለን። ረት ይታያችኋል። ሁሴን ጀማል የሚለው ኮሜንት ከዚህ ከወጣ በኋላ ማለት ነው። ከዚህ ከወጣ በኋላ ነው ሁሴን ጀማል የሚለው ኮሜንት የሚታያችሁ ከሆነ አጥፍተሃል እያለ ብዙ ጊዜ ሲጽፍለት ነበረ። አጥፍተሃል ግን ብዙ ጊዜ ሚዩት ሲያደርግ ነበር። የሆነ ተጣጥፎ ይቀመጣል። አንዳንዴ ይስቃል ዝም ብሎ እና በጣም ተጨንቆ ነበር። እና ብዙ ሙስሊሞች ናቸው በጣም ተናደው። ባይዘዌ እቺ ከታች ያሉ በጣም ስሜታዊ ሆና ነበር ስታወራ የነበረው። እናታችሁ ብዙ ሙስሊሞች ራሱ ትልቅ አልሰራም። በቃ ባለፈው እንደተባለው ማለት ነው ሁልጊዜ ይሄ። እኔ አቡሳላን ነው መስማት የምፈልገው። አቡሳላን
ያ አቡ ሰላም ከዚህ በፊት አው ወላሂ ደና አርጎ ጨንቆሃል ብሎ እንደተናገረው አሁንም ደና አድርጎ እንደተጨመቀ ብዙዎቹ እየተናገሩ ነው። እና ጥሩ ነገር ነው የተሰራ በነገራችን ላይ አሪፍ ነገር ነው። ያው የራሱ ሙስሊሞች እንኳን እስኪታዘቡት ድረስ ማለት ነው። እሺ ትንሽ የሆነች ሐሳብ ልስጥ ያልተሰጣለ ወይ ቀድሜ ከገባው በጣም ይቅርታ። ቀጥል። ኦኬ እሺ፣ በመጀመሪያ ልደትዬ በጣም ላመሰግን እወዳለሁ። በጣም እናመሰግናለን። ወደዚህ ተዘንብለህ ለሙስሊሞች መልስ ለመስጠት የምታደርገው ነገር በጣም አሪፍ ነው። እዛ አካባቢ ያለውን እይታም እየቀየርከው ስለሆነ ማለት ነው። እና ሳላመሰግን አላልፍም ለምትሰጠውን ጊዜ ማለት ነው። ጥሩ ነው፣ በጣም በርታበት። ግን ሰው ምረጥ ያሉትን ሰው መምረጥ አለብህ የሚለውን ግን እሱን ኮንሰርን አድርግበት። እንደዚህ አይነት የወደቁ እና አጉል ሰዓት ላይ ሄደበት ነው፣ ምርቃና ላይ ይመስለኛል። ገና አልሰበረውም ምናምን ልጁ እያላበው ነበረ እና በዛ ይመስለኛል። ለማንኛውም ያነሳቸው ሀሳቦች አሉ። በተለይ ክርስቶስ ይጸልያል ምናምን ብሎ ሲናገር ነበር እና እንግዲህ እንደ መጽሐፍ ቅዱሳችን እንደሚናገረው የባሪያን መልክ ይዞ እንደመጣ ራሱን ባዶ እንዳደረገ አይደለም፣ ለዚህ ለሞት እንኳን የታዘዘ ለመስቀል ሞት እንኳን የታዘዘ ሆኖ ብሎ ፊልጵስዩስ 2:5 ጀምሮ ብታነቡት ክርስቶስ ራሱን ባዶ አድርጎ የመጣው ለዚህ ነው እና ይሄ ቢያደርግ ምንም የሚገርም ነገር የለም። ለሞት እንኳን የታዘዘ ሆኖ ስለተገለጠ ማለት ነው አምላካችን። ግን ወደ እሱ አምላክ ስንሄድ አምላኩ እንግዲህ በስጋም አልተገለጠም፣ እንግዲህ በመለኮት ክብሩ ነው ያለው። በዛ ክብሩ ላይ ሆኖ ለምንድን ነው የሚጸልየው? አሁን ይሄን ነገር ማንሳት ያለበት አለበት ብዬ አላስብም። ምክንያቱም የእሱ አምላክ በግልጽ እንደሚጸልይ ተቀምጧል። በነገራችን ላይ አልዳባ ሙፍራድ ይባላል 643 ላይ አልዳባ አልሙፍራድ 643 ላይ ያለ ሀዲስ ነው። እንግዲህ ምን እንደሚል እናንብበው። አናስ ቢን ማሊክ ሪፖርተድ ዛት ደ ፕሮፌት ይላል ሜ አላ ብለሲም ግራንቲን ፒስ ይላል ያለ አናስ ቢን ማሊክ እንደተናገረው ያለ መልእክተኛ እንዳሉት ይልና ኢፍ ኤኒዋን ሴይስ ፕሬ ኦን ሚ ዋንስ አለ በእኔ ላይ አንድ ሰው አንድ ጊዜ ከጸለየ አለ ፕሬ ኦን ሂም ቴን ታይምስ አላ በሱ ላይ 10 ጊዜ ይጸልያል አለ። ሰዎች ለመሐመድ አንድ ጊዜ ከጸለዩ 10 እጥፍ ማን አላህ ይጸልያል ለማን ለዛ ሰውዬ። ኤንድ ሪሙቭ ቴን ኤረርስ ፍሮም ሂም አለ 10 ኤረር ወይም ኃጢአት ከሰራ ያነሳለታል አለ። ሰው አላህ ወደ ማን ነው የሚጸልዩ? እሱ በራሱ ኃጢአትን ይቅር ማለት የሚችል ከሆነ ለምንድን ነው ሰዎች ለመሐመድ አንድ ጊዜ ሲጸልዩ አላህ በሰዎች ላይ 10 ጊዜ የሚጸልዩ? አላህስ አምላክ ብቻ ከሆነ ከእሱ ሌላ አምላክ ከሌለ ወደ ማን ነው የሚጸልዩ የሚለው ጥያቄያችን ነው። ስለዚህ አላህ እንግዲህ ስጋ ሆነ አልሆነም ራሱን አሳንሶ መጣ ብለው አያምኑም። መለኮታዊ ክብሩ ነው ያለው ነው የሚሉት። የእኛ አምላክ ጥራት ይገባው ከዚህ ሁሉ ነገር የጎላ ምንድን ነው ጉድለት የጠራ ነው ይላሉ። ግን ሲጸልይ እናያለን ማለት ነው። ይሄ ብቻ አይደለም፣ በራሳቸው ተፍሲር ላይ ደግሞ ላሳያቸው አላህ በደንብ እንደሚጸልይ። አንዴ ትራንስሌት ላድርገው እና ይሄን ወደ እንግሊዝኛ ላሳያችሁ። ይሄ ሱራ 33 ቁጥር 44 ላይ ሲፈስሩ ማን የሚባል ፈሳሪ ነው ላሳያችሁ። ኢስማኤል አልሐቂ የሚሉት 33:43ን ሲፈስር ምን ብሎ ያስቀምጠዋል ላሳያችሁ። ወደታች ይወርድና መሐመድ ወደ ሰማይ ሄዶ ነበር። ታሪኩ ወደ ሰባቱ ሰማይ አላህ ዘንድ ጸሎትን ወይም የስግደትን ለማስቀነስ ሄዶ ነበር እና ወይም ደግሞ ቡራቅ በምትባል ፈረስ ወደ ሰማይ በርሬ ሄጃለሁ ይላል። እውነት ይሁን ሐሰት አይታወቅም፣ ግን ታሪኩ የሚጀምረው እዚህ አካባቢ ነው። ዌን አይ ሪች ኢን ዘ ሰቨን ሄቨን ይላል። ሰባተኛው ሄቨን ላይ ወይም ሰባተኛው ሰማይ ላይ ስደርሳል ጅብሪል ሴድ፣ ጅብሪል ወይም ገብርኤል ለማለት ፈልገው ነው፣ እንዲህ አለኝ ቱሚ ዌት ኤ ሊትል አለኝ ትንሽ ጠብቅ አለኝ ጅብሪል። ፎር ዩር ሎርድ ኢዝ ፕሬይንግ ምክንያቱም አምላክ ይጸልያልና። የማን የመሐመድ አለ አምላክ ይጸልያል። አይ ሴድ እኔም እንዲህ አልኩት ዳዝ ሂ ፕሬ እሱ ይጸልያል እንዴ ጥያቄ ምልክት። ሂ ሴድ ጅብሪልም የስ። አይ ሴድ ዋት ዳዝ ሂ ፕሬ እኔም ምን እያለ ነው የሚጸልዩ አልኩት። ሂ ሴድ ግሎሪ ቱ ቢ ዘ ሆሊ ሎርድ ኦፍ አን አንጀል ኤንድ ሂዝ ስፒሪት ማይ መርሲ ሃዝ ፕሪሲድ ማይ ወርድስ አለ።
እንዲህ ያለ ይጸልያል፣ ምሕረቴ ከቁጣዬ ትቀድማለች እያለ ይጸልያል። ስለዚህ ይሄ የራሳቸው ተፍሲር ነው፣ የራሳቸው መጽሐፍ ነው። ከራሳቸው መጽሐፍ ላይ መሐመድ በራሱ በመሰከረው ምስክርነት ላይ ወደ ሰባቱ ሰማይ በሄደ ጊዜ የእሱ አምላክ ይጸልይ ነበር። ማንን የመሰከረው? መሐመድ ብቻ አይደለም፣ ጅብሪል። መሐመድም ደግሞ አይተዋል ማለት ነው። ስለዚህ ጅብሪል ምን ብሎ መሰከረ? የአንተ አምላክ ይጸልያል። ስለዚህ ቀስ በል እንዳትረብሸው ነው፣ እንዳትበጠብጠው ነው። አይዶ ነው እንዴት አይነት ስርዓት እንዳለም እንግዲህ እዛ ላይ የእግር ኮቴ ምናምን ይረብሸው እንደሆነ አላቅም። ሰዎችም በምን አይነት ስርዓት እንደሚገቡ ባላቅም፣ ወደዛ ወደ ሰባተኛው ሄቨን ስገባ ድምፅ ይረብሸዋል ማለት ነው። የእሱ አምላክ ፊዚካል የሆነ ነገር ነው ማለት ነው፣ መንፈስም አይደለም። ሰው የሆነ ቦታ ሲደርስ ይረበሻል ማለት። ስለዚህ አላህ ይጸልያል። ስለዚህ ወዴት ነው የሚጸልየው? የእሱ አምላክ። ስለዚህ ክርስቶስ ጸልየህ ብለህ ሙድ ለመያዝ ማለት ነው። በመጀመሪያ ደረጃ ሙድ ለመያዝ ነው የሞከርከው። ውይይቱ በመጀመሪያ ደረጃ ኢየሱስ ክርስቶስ አምላክ ነው አይደለም፣ መጽሐፍ ቅዱስ ይመሰክራል የክርስቶስን አምላክነት የሚል ነው። አሁን ገድላት ላይ ወይም ድርሳናት ላይ የተደበቀበት ዋነኛ ምክንያት አፎርድ ማድረግ ስለማይችል ነው። ከውይይቱ ቶፒክ ወጥቶ ያልተባለ ነገር ለማለት የሞከረው ያላነበበውን ራሱ አሁን ቅድም ፈለገ ሲናገር እንግዲህ በዛ መልኩ አልተቀመጠም። ያላለውን ነገር ለማለት የሞከረው ምንድን ነው? ያለችው አማራጭ ያቺን ተናግሮ የሰዎችን ጭንቅላት የሚያዝ ነው። ምክንያቱም የሚመጣበት ነገር እዛ ላይ አፎርድ አድርጎ አስረድቶ መጽሐፍ ቅዱስን ሊያስረዳ ስለማይችል ለብለብ የሆነችው ያነበባት ነገር አለች። እሷ ደግሞ እውነት እንደተባለው የመጽሐፉ ሰዎች ከመጡ ባለ እውቀቶች ከመጡ ዜሮ ሊያወጡት እንደሚችሉ ስለገባው ማድረግ ያለበት ነገር ምንድነው? ሞክ ነው ሲያደርግ የነበረው ማለት ነው። ስለዚህ ሲዋሽም የነበረውን ደግሞ አንድ ነገር ላሳያችሁ። በነገራችን ላይ ውሸት ያለ እስልምና ያለ ውሸት አይቆምም። በነገራችን ላይ ያለ ውሸት አይቆምም። አንተን ሚዩት አድርጎ ሚዩት አላደርኩም ብሎ ሲናገር የነበረው ያን ያደረገው ምንድን ነው? እስልምና መዋሸት ስለሚፈቀድ ነው። ይሄን ቪዲዮ ላሳያችሁ። እስልምና ከሚስት ውጭ መተኛት አይፈቀድም። አምላካችን አላህ ዘ ወጀል እንደሚፈቀዱት አስቀምጧል። ወማ መለከት አይዲያኩም፣ አንድ ሰው በእጁ በቀኝ እጁ ያስገባው ሲሆን ያኔ ባለቤትነቱን ነው የሚያመለክተው። ባለቤት ደግሞ ከሆነ ለዛ ነገር ባህሪያ ከሆነች ያቺ ሴትዮ በእሱ እጅ ስር ከሆነች ኒካህ ማሰርም መህር መስጠትም የሚባል ነገር የለም በኢስላም። ባሪያ በምንም ጠሪቅ መህር አይሰጣትም፣ ኒካህ አይታሰርም። ሰምተንም አናውቅ። እድሜያችንን በሙሉ ኢስላም ነው ያሳለፍን። በእስልምና ከሚስት ውጭ መተኛት አይፈቀድም። ሚስቶቻቸው ውጭ የፈለጉ ካሉ ምንድን ናቸው አለ? ወሰን አላፊዎች ናቸው አለ። ስለዚህ በእስልምና ከሚስት ውጭ መተኛት አይፈቀድም ማለት ነው። አምላካችን አላህ ዘወጀል ባሪያዎች መለከት የሚን ተብለው እንደሚፈቀዱት አስቀምጧል። ተመልከቱ፣ ውሸት። አምላካችን አላህ አዘ ወጀል ባሪያዎቹ መለከት የሚን ተብለው እንደሚፈቀዱት አስቀምጧል። በእስልምና ከሚስት ውጭ መተኛት አይፈቀድም። ተፍሲር ኢብን ከሲር ሱራ 4 ቁጥር 24 ወይም ሱረቱ አልኒሳ ቁጥር 24 ሲያብራራ እንዲህ ይላል፣ ይሄ አያ ማለት ያገቡ ሴቶችን ማግባት ተከልክላችኋል ቀኝ እጆቻችሁ ከያዙት ባሪያዎች በስተቀር። በጦርነት የምታገኟቸውን ሴቶች እርጉዝ እንዳልሆኑ ካረጋገጣችሁ በኋላ ተፈቅዶላችኋልና። እንደዘገቡት አቡ ሰኢድ አልኩድሪ እንዲህ ብለዋል፣ ከአውጣስ አካባቢ ያገቡ ሴቶችን ያዝን እና ከእነሱ ጋር የግብረ ስጋ ግንኙነት መፈጸምን አልወደድነውም ነበር፣ ምክንያቱም ሴቶቹ ባሎች ነበሯቸውና። ስለዚህ ነቢዩን ስለ ጉዳዩ ጠየቅናቸውና ያገቡ ሴቶች የተከለከሉ ናቸው ቀኝ እጆቻችሁ ከያዙት ባሪያዎች በስተቀር የሚለው አያ ወረደ። በዚህም ምክንያት ማለትም ቀኝ እጆቻችን የያዟቸው ባሪያዎች በመሆናቸው ከእነዚህ ሴቶች ጋር የግብረ ስጋ ግንኙነት ፈጸምን። የተናገረው ነገር ትክክል ነው። ባሪያ በምንም ጠ ለማንኛውም ረጅም ነው እንትኑ የሆነ ልጅ አለ የተናገረውም ይፈቀዳል ያለው ምናልባት እሱ ቦታ ላይ ላስባል ባሪያ ጋራ ግን ትክክል ነው። ለታገያም ምን ማለት ነው? በሙሉ ኢስላም ነው ያሳለፈው። ሰዓታችንን እየተጠቀምን ቢኒ ሰባት ሰዓት ነው። ችግር የለውም። ለማንኛውም ይሄን ያመጣሁት ለምን መሰለ ልደትዬ፣ አሁን እርስ በርሳችሁ ሲጋጩ ሰምታችኋል፣ አይታችኋል። አንዱ በአደባባይ ላይ ወጥቶ ይዋሻል እንዳለ እያወቀ ሌላ ቦታ ላይ ደግሞ ሄደው ያምናሉ ማለት ነው እና በእስልምና ውስጥ
ከሚስት ውጭ ዝም ብለህ በእጅ ያፈስካትን ሴት ጋር ግንኙነት ማድረግ ትችላለህ። ሳታገባት ዝም ብለህ መጠቀም ትችላለህ። ይሄን አንዱ ይክዳል፣ አንደኛው መጥቶ ተፈቅዷል ይላል፣ አንደኛው ይክዳል ማለት ውሸት። ያው የተፈቀደ ነው። አሁን አንተን ሚዩት አላደረግኩም ብሎ ሲናገር እዛ ጋር ያው እየዋሸ እንደሆነ ውሸት ደግሞ ከሃይማኖቱ ምንጭ ስለሆነ ይህን እንድትረዱ ብዬ ነው። በጣም ይቅርታ ካረዘምኩኝ። እግሬ ለውም እናመሰግናለን። በጣም ከይቅርታ ጋር ማለት ነው። ሳሚ በጣም ይቅርታ። ዲያቆን በመካከላችን ናቸው ያሉት፣ ዲያቆን ዳዊት። ስለዚህ አሁን ሳይናገር የቀሩት ዲያቆን ዳዊት፣ ሳሚና መምህር ቢኒ ናቸው። ሰዓቱ በጣም ሄዷል፣ 7 ሰዓት ሆኗልና ለዳዊት ዲያቆን ዳዊት እድሉን ልስጥ እና ከመጽሐፍ ቅዱስ አንጻር ሳሚ ትንሽ ነገር ብለን እዛ ብንዘጋ ምን ይመስላችኋል? ሰዓቱ በጣም ስለሄደ ቢኒ ከይቅርታ ጋር ምናልባት ወይ ለዲያቆን ዳዊት ያለን ሀሳብ ነገራቸው፣ እሳቸው በአንተ በኩል ያለውን ነገር ያስተላልፉ። አይ ነው እኔ የተወሰነ ነገር እና ከዛ በኋላ ብዙም አልቆይም እንዘጋለን። ዲያቆን ከይቅርታ ጋር በጣም አስቀመጥኩት እዚህ፣ ይቅርታ። በጣም ይቀጥሉ። በጣም ይቅርታ አስቆየሁት። ብዙ ችግር የለውም። ሰላም ለሁላችሁን። ውይይቱን ያው ኦን እና ኦፍ እየሰማሁት ነበረ። ትንሽ አንዳንድ መደጋገም እንዳይሆን እንጂ አንዳንድ ነጥቦች ቶሎ ለማንሳት ነው። አንደኛ ፍሮም ሂስቶሪካል ፐርስፔክቲቭ ጥያቄውን ብናይ ክርስቶስ አምላክ ነው ወይ አይደለም የሚለው the earliest understanding of the biblical texts was that Christ was divine, by the way. Hey, a historical ጥያቄ ስለሆነ or from a historical perspective ብናየው the earliest understanding of the text of the gospel was that Christ was divine. This concept that በተለይ from Islam እንደሚለው as Muslims say Christ is just a Messiah. Of course, the Jews always maintained that because there were some Jewish Christians that had oppositions. But other than that, really, in the form of what the Muslims are saying, Christ Messiah ብቻ ነው እና እንቀበለዋለን ምናምን የሚለው ግን በኋላ adapted የሆነ ideology ነው እና from a historical perspective, the earliest understanding of the Gospels, the earliest interpretation of the biblical teachings was that Christ was indeed divine. Even in Arios Rasu Sikarakaru, they don't really deny the divinity of Christ. Of course, Futur no below, but some type of divine nature in that Logan, they don't deny that fact. Selezi, ahun ngidi Muslimucho mikarakaru tenet amindin now, but I'm 700-800 years የመጣ አይዲዮሎጂ ባክዋርድ ሄደን መጽሐፍ ቅዱሱ እንዲህ ይላል የሚለው ብዙም ላያስኬድ ይችላል ነው። ሌላው ፖይንት ግን በተለይ ለወንድሜ ዩሃዴ እና ሌሎችም ቁርአን ላይ ለምትሰሩት እንደው ሀሳብ ለመስጠት ቁርአኑ ላይ በደንብ እንትን ብትሉበት ከኔ በላይ I think you guys would be good at this. The Quran doesn't know the Trinity. And this is a point that we need to kind of underscore. ቁርአኑ ስላሴን አያውቀውም። It's making the straw man fallacy የምንለው ማለት ነው። ሶስት አማልክትን ነው ሪፊውት እንጂ የሚያደርገው ሚስጥረ ስላሴን ሪሊ አንዱ አምላክ ሶስት እንደሆነ ሪፊውት የሚያደርግ የቁርአን ክፍል የለም። ለምሳሌ ሱራ 573 ብናይ those who say Allah is one and a trinity ይላል። ምንድነው አላዲነ ቃሉ ኢና አላህ ثلاثو ثلاثاتين يلال one in a trinity عملاك he's not a member of the trinity اغزابير is not a member of the trinity this is the concept of the trinity that the Quran has በጣም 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 አንደርስኮር መደረግ ያለበት ነገር ነው ቁርአኑ ስላሴን አያውቀውም ሚስጥረ ስላሴን አያውቀውም ሰው ሪፊዩት የሚያደርገው ምንድነው ሶስት አማልክት የሚለውን ኮንሰፕት ነው ይሄ በደንብ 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 አንደርስኮር መደረግ ያለበት ነገር ነው። ወንድማችን ገብቶ ሪፊዩት የሚያደርገው እግዚአብሔር አንድ ነው እያለ ነው የሚናገረው። አዎ እግዚአብሔር አንድ ነው፣ ሶስት እግዚአብሔር እኮ አላልንም። አምላክ አንድ ነው ይለናል። አዎ ሶስት አማልክት አላልንም። ያ ግን አንድ አምላክ ሶስት ነው እያለን ነው። እና መጀመሪያ ነገር ሪፊዩት መደረግ ያለበት የሚስጥረ ስላሴን ትምህርት እንጂ ሶስት አማልክት የሚለውን ነጥብ አይደለም። ቁርአን ደግሞ ሸርክ የሚለውም ወይም ሽረክ የሚለውን ኮንሰፕት ምንድነው ኮላቦሬሽን ኮፓርትነርሽፕ የሚለው
It is a very wrong concept of the Trinity. Allah, Mary, and Yesu were one of the Trinity. የሚል አይነት ኮንሰፕት አብረው ይዘው ነበርና እዚ ላይ በደንብ እንደው ቢሰራ the earliest response to the Quran were an apology for the Christian faith የሚባለው by Al-Kindi. They responded to this. They responded to this concept of what the Muslims were saying in the early period, I think within 150 years after the Quran was supposedly compiled. On page 44, we do not say three gods, God forbid. Rather, we say God and His Word and His Spirit are one God, one creator. They're responding to this claim that God is a member of the Trinity. No. As soon as three gods, Christians, early church period, Al-Kindi, apologist, Bazila is afwal. Again, on page 45, he says, we do not say that God begot his word as a human being begets. God forbid. Rather, we say that the Father begot his word as the Son begets rays of light, as the intellect begets the word, or as a fire begets heat. Iyalu, Christianochu, majammeri alai, la muslimochu, mars sattau batal bazila malatano. Majammeri anagar, mistara sallasin no refute maragya labbachonji. You cannot refute the concept of three gods. Selemanna min malat. Hey, lenya emikarbet iyaqi adellem. Sost amalek, sost Xavier, sost manamne emilo, lenya emimetat iyaqi adellem. Endo memellesim yellebinim. Mikniyatum annamnema sost amalek selemanne ይሄንን መቀበልም መመለስም የለብንም ለኛ ይቀርበ ጥያቄ አይደለም ሚስተር ሰላሴን ግን ሪፊት የሚያደርግ አይዲያ ከመጣ ያንን ሪስፖንድ እናደርጋለን ቁርአኑ ግን ሰላሴን አያቀው ይሄንን በደንብ እንደው አጠንክረን بنናገር ምክንያቱም አንድ ጽሁፍ ቁርአን ላይ በሚስተር ሰላሴን ኦፖዝ የሚያደርገው ኮንሰፕት የለም ሽራክ የሚለው ዲስ ኮኢት ምንድነው co-partnership idea is God being a member of the Trinity. ይሄ ተመረጥ በክርስትና ላይ ያለም ሌላው እንግዲህ ብዙ ወንድሞች አሉት ነው ጻድቁ መባጽዮን የውነት ገርላቸው አሁንም የቀጠለ ነው መከራቸውን ያዩ ነውና እንደው ትንሽ بنናሳርፋቸው ነቱን ለምናገር ታረፉም ብዙ ዘመን ሆኗቸዋል بنናሳርፋቸውና እኔ አንድ አንድ ጊዜ በጣም ይገርመኛል ግን አንድ ነገር ይሄ ጥያቄ ብዙ ወንድሞች ተናግሯል ይሄ ጥያቄ በተአምር ከመስሊሞች መምጣት የለበትም ስለገድላት ምናምን ነገር in no way መነሳት የለበትምና ጥያቄው ክርስቶስ እኮ አንድ ወንድን ስሟል የሚለው ጥያቄ presupposes Christ kissed a man የሚለው historical knowledge ነው ያለ ቆነ ሰውየው ክርስቶስ ወንድ መስማት የአምላክ ስራ አይደለም ማለት ኦኬ የአምላክ ስራ ካልሆነ ግን ክርስቶስ historically ወንድ ስሟል ያለ ነው that's the assumption ያ ከሆነ ደግሞ እሱ የሚቀበለው መሲህ የሚለው አምላክ ወንድን ስሟል ያለ ነው በተዘዋዋሪ by the way እና ይሄ በጣም ተከከለ ያልሆነ kind of አመለካከት ነውና በሞራሊቲ እንኳን ባን ይሄድ ብዙ ስለተባለበት እንደው አልገባም ግን quickly the concept of kissing በተለይ ምራቅ መቀያየር የሚለው concept it's not sexual እርግጥ አፍላ አፍ መሳሳም historically ከእንዲያ ጀምሮ 1500 years before Christ sexualized ያደረጉት ነበር Mesopotamia kissing was sexualized ግን popularized ያደረጉት in a renaissance or the rebirth of Europe ላይ ነው እንደውም እዚህ አሜሪካ ሀገር ብትመጡ kissing is called french kiss ይሉታል ከነሱም sexualized የተደረገው ማለት ነው french kiss የሚደረገው ለምንድን ነው in Europe it's exclusively for sexual reasons when you come to other parts of the world ለምሳሌ ወደ አፍሪካ ብንመጣ West Africa or Zulu in South Africa mirak is considered to have medicinal properties that's why they do a lot of things okay saat heda yalu no lemaninyom mirak meqayer rasu historically literature binaneb it's not exclusively sexual lemanas saat heda yetawale selona zu ga laqum na lewndimuch list
ዲያቆን ቃሌት ያሰማልን። እናመሰግናለን። ሳቢሻ በአምስት በሁለት ሶስት አራት ደቂቃ በቃ አጠር አድርገ እንውጣ። መጀመሪያ ያው ተባረክ ማለት ፈልጋለሁ። እንደትዬ ልጁ ቅድማ ማይማክ የሚያሉት ጉዳይ ነው። ልጁ ምንም የሚያውቀው ነገር የለም አይደለም። አንተን ማንንም አይመጥንም። በቁም ነገር ራሱ የምታዋራው ልጅ አይደለም። ሲቀጥል ደግሞ ጌታችን ኢየሱስ ክርስቶስ እኛን አባት ሳመ የሚለው ነገር ቲቶ 1:15 ላይ ምንድን ነው የሚለው? ለንጹሐን ሁሉም ንጹህ ነው የሚለው። ለንጹሐን ሁሉም ንጹህ ነው። ሌላ ያልተገባ ነገር እስካልተነገር ድረስ በቲቶ 1:15 መሰረት ለንጹሐን ሁሉም ንጹህ ነው ስለሚል በዛ ነው የምንረዳው። ሲቀጥል ደግሞ እነ ዮሐድም ያቀረቡት አዲስ አለ። በትክክልም ንጹህ ያልሆነ ነገር እርኩሰት የሆነ ነገር ነው እስልምና ውስጥ የምንመለከተው። ሰው እንደዚህ አይነት ሃይማኖቶች ሰው ቁጭ ብሎ ክርስትናን በስጋ የመጣውን አምላክ መሳደብ ወይ ደግሞ መንቀፍ አይችልም። ያው በፍርድ ቀንም አስፈሪ ጉዳይ ስለሆነ የአሕዛብ አማልክት አጋንንት ናቸው። ሰው እሱ የሚያመልከው ገጸ ባህሪ የአሕዛብ አምላክ ስለሆነ ሊያድነው አይችልም በፍርድ ቀን። እንደዚህ አይነት ነገር እየተናገረ ያው ንስሐ እስካልገባ ድረስ አጠር አድርጌ ነው የምናገረው። ሌላኛው ውይይቱ ራሱ አልነበረም። ምክንያቱም ምንም የሚጉት ሀሳብ አላነሳም ልጁ። አንተ ያነሳቸውን ጥቅሶች ተረት ተረት ያወራል እንጂ ሪስፖንድ አያደርግም። ሪፊዩት ለማድረግ ላ ምንም ሪፊዩት የሚደረግ ነገር ሁላ የለም። ምንም ማስረጃ አላመጣም። እኔ ሁለት ነጥቦችን ብቻ አንስቼ ጨርሳለሁ። አንደኛ ጌታችን ኢየሱስ ክርስቶስን እግዚአብሔር ያለው ራሱ እግዚአብሔር አብ ነው፣ አባቱ ነው። ይህንን በኤርሚያስ ትንቢተ ኤርሚያስ ምዕራፍ 23 ቁጥር ከ5-6 ላይ እንመለከተዋለን። በዛ ስፍራ ላይ እግዚአብሔር መሲሁ ምን ብሎ ይጠራዋል? እግዚአብሔር እንዲህ ይላል ካለ በኋላ ለዳዊት ቁጥቋጦ አስነሳለሁ ካለ በኋላ ስሙም እግዚአብሔር ጽድቃችን ነው ይላል። ቁጥቋጡን እግዚአብሔር ብሎ የጠራው ራሱ እግዚአብሔር ነው። ኤርሚያስ 23:5-6 ይህም በብሉይ ኪዳን ይሁን በብሉይ ኪዳን መሲሁን እግዚአብሔር ብሎ የጠራው ራሱ እግዚአብሔር አብ ነው የሚያስነሳው በስጋ የላከው ሮሜ 8:3 እንዲል መሲሁ እግዚአብሔር መሆኑ በራሱ በእግዚአብሔር አብ የተነገረ ነገር ነው። ኦኬ እግዚአብሔር አብ እግዚአብሔር ብሎታል። እግዚአብሔር አብ ነው እግዚአብሔር እያለ ያለው ይህን መጽሐፍ ቅዱስን የማያምን ሰው ካልሆነ በቀር አምናለሁ ካለ መቀበል አለበት። ሲቀጥል መሲሁ እኔ ራሴ እግዚአብሔር ነኝ ብሎ ተናግሯል ወይ ካለ ነው ተናግሯል። ማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ጠንቅቃችሁ ጠብቁ ይላል። ጌታችሁ ብሎ የሚጠራው ራሱ ነው። ቁጥር 44 ላይ ስታነቡ የሰው ልጅ መቼ እንደሚመጣ በማለት እዛ ጋር ጌታ የተባለ የሰው ልጅ መሆኑን ገልጿል። ምንድን ነው እያለ ያለው ክርስቶስ እዛ ጋር? በፍርድ ቀን በመጨረሻው ቀን የምመጣው ጌታ እኔ ነኝ ነው እያለ ያለው ማቴዎስ ወንጌል ምዕራፍ 24 ቁጥር 42። አሁን እዚህ ጋር በፍርድ ቀን የሚመጣው ጌታ ማን ነው ስንል እግዚአብሔር ነው። ይህን ትንቢተ ዘካርያስ ምዕራፍ 14 ሙሉን ስታነቡት አምላኬ እግዚአብሔር ከቅዱሳኑ ጋር ይመጣል ይላል። ይህን ኢሳያስ 66 ከቁጥር 15 ጀምሮ ስታነቡት እግዚአብሔር በእሳት ይመጣል ይላል። በፍርድ ቀን ሊፈርድ የሚመጣው ምጽአቱ የተነገረለት ጌታ በጌትነቱ የተነገረው እግዚአብሔር ብቻ ነው። ክርስቶስ ያ ጌታ እኔ ነኝ በማለት በፍርድ ቀን የሚመጣው ጌታ መሆኑ ተናግሯል። አሁን ብዙ ጊዜ ሙስሊሞች በአብርሃምም እኮ ጌታ ተብሎ ጠርተዋል፣ ሌሎቹ ጌታ ተብሎ ተጠርተዋል ይላሉ። ክርስቶስ ግን ዝም ብሎ ጌታ ነኝ አይደለም ያለው፣ በፍርድ ቀን የምመጣው ጌታ ነኝ ያለው። በፍርድ ቀን የሚመጣ ጌታ ከእግዚአብሔር በቀር የለም፣ በስጋ ከመጣው አምላክ ውጭ። ለዛ ነው ቁጥር 44 ላይም የሰው ልጅ መሆኑ የተናገረው፣ ስግው መሆኑን ለመግለጽ ማለት ነው። እግዚአብሔር አብ ጌታ ብሎታል። ራሱ ክርስቶስን በፍርድ ቀን የሚመጣው ጌታ መሆኑን ተናግሯል። ኦኬ ከብሉይ ኪዳን ተጨማሪ አንድ ማስረጃ ለማምጣት መዝሙረ ዳዊት ምዕራፍ 45 ነው። ምን አለ? አምላክ ሆይ ዙፋን ከዘላለም እስከ ዘላለም ነው። እዛ ጋር አምላክነቱ ዲፋይን የተደረገው በዘላለማዊ ዙፋንነት ነው። ዘላለማዊ ዙፋን ያለው መሆኑን በመግለጽ ነው። ዘላለማዊ ዙፋን ያለው አምላክ እግዚአብሔር ነው። በዘጸአት 15 18 እና መዝሙር 146 10 መሰረት እነ ሙሴ አምላክ ቢባሉ ዘጸአት 7 1 ላይ እግዚአብሔር ለፈርዖን እንዲነገር የፈለገውን ነገር ስለሚናገሩ እንጂ ዘላለማዊ ዙፋን ያላቸው ተብሎ አይደለም። አምላክነታቸው ወይም ኤሎሂም መባላቸው ዘላለማዊ ዙፋን ያላቸው መሆኑ እንደሆነ በመግለጽ ወይም ደግሞ ኳሊፋይ በማድረግ አይደለም። ኦኬ ይህንንም ጽንሰ ሀሳብ ዕብራውያን 1:8 ላይ እንመለከተዋለን። ዕብራውያን 1:8 ላይ ምንድን ነው የሚለው? መዝሙር 45:6 ይጠቅሰዋል። አምላኩ ዙፋን ከዘላለም እስከ ዘላለም ነው። በአዲስ ኪዳን ትምህርት ደግሞ ዘላለማዊ ዙፋን ያለው ወይ ደግሞ ለዘላለም የሚነግሰው እግዚአብሔር ነው። ራእይ 11:15 መጽሐፍ ቅዱስ በጽንሰ ሀሳብ ደግሞ ታፒስትሪ ማለት ነው። በቃ በጽንሰ ሀሳብ ኢሪፊውተብል፣ ይሄ ልትነጥሉት በማችሁ መልኩ የሚያስተምረው የጌታችን ኢየሱስ ክርስቶስን አምላክነትና ስጋዊ ነው። ይሄንን ማስረጃ ማንም ሪፊውት ሊያደርግ አይችልም። አላህ አንተ እንዳልከው ነው። መሐመድ እንግዲህ ግለሰብ ነው፣ የእሱ አምላኩ ኢየሱስ ነው። አላህ የሚባል ገጸ ባህሪ እኔ አጋንንት ነው ብዬ ነው ማምነው። ምክንያቱም የአሕዛብ አማልክት አጋንንት ናቸው። ዘዳግም 32:17 እና አንደኛ ቆሮንቶስ 10 ያለ እንደሚናገረው የአሕዛብ አማልክት አጋንንት ናቸው። አላህ እግዚአብሔርን ስላልሆነ አጋንንት ነው ብዬ ነው ማምነው። መጽሐፍ ቅዱስም ይደግፈኛል።
ይህ አላህ የሚሉት ገጸ ባህሪ አጋንንቱ ክርስቶስ የእሱ አምላክ ነው በስጋ የመጣው ማለት ነው። ይህም ብያቸው ብቻ ብዬ ጨርሳለሁ። ኢሳያስ 61:8 ላይ ባለፈው እኔና ውሂድ ተገናኝተን ዲያን ሁሉ ድራማ ሰርቶ የወረደኝ ክስተት ላይ ማለት ነው መሲሁ ክርስቶስ ኢየሱስ ቃል በቃል እኔ እግዚአብሔር ነኝ ብሎ ይናገራል። ኢሳያስ 61:8 አሁን ኢሳያስ 61:8 ሉቃስ 4 ላይ ተጠቅሷል። በክርስቶስ ኢየሱስ ራሱ ጌታ ጠቅሶት ይሄ የምትሰሙ ቃል በዛሬ በጆራችሁ የምትሰሙ ቃል ተፈጸመ በማለት ጠቅሶታል። እዛ ሙሉ ስታነቡት እኔ እግዚአብሔር ብሎ ነው የሚናገረው። ከላይ ጀምሮ ስታነቡት መሲሁ ነው ተናጋሪ። ቁጥር 8 ላይ እኔ እግዚአብሔር ፍርድና ጽድቅን የምወድ ነኝ በማለት እግዚአብሔር መሆኑን ተናግሯል። ኢሳያስ 61:8 ወይም በዕብራይስጡ አኒ ያህዋ ሌላ ጊዜ በደንብ በሰፊው እንነጋገረዋለን። ሶ ልክ ኢሳያስ 49 ራሱ እንደተናገረው ኢሳያስ 61 ላይም እሱ የተናገረው አምላክነቱን በራሱ አንደበት ገልጿል። ሶ ይህን ሁሉ ማስረጃ ቀልል በሆነ ማስረጃ ስንመለከት ጌታችን ኢየሱስ ክርስቶስ ከአብ ጋር የነበረ በአብ ዘንድ የነበረ በኋላ ግን የዓለም የሰው ልጆች ሊያድን በስጋ የመጣ አምላክ ነው። በኋላም ለፍርድ የሚመለስ ነው። ለፍርድ ሲመለስ ደግሞ ፍጥረት በሙሉ አላህ በለው ያጋንንቱ ማለት ነው መሐመድ በለው ሰዎች በላቸው ሁሉም በሙሉ ጉልበት ሁሉ ይንበረከካል እሱ ማለት ነው ይሰግዳል። ልዩነቱ በውዴታ ነው ወይስ በግዴታ የሚለው ነው እንጂ ፍጥረት ሁሉ በስጋ ለመጣው እግዚአብሔር ለጌታችን ለኢየሱስ ክርስቶስ መስገዱ ማይቀር ነው። ሁሉም ለሰማይ መላእክት አጋንንቱ ስግደት ማለት ነው። ጥሩ ፐርፎርም ነበር። ለፍጌ እግዚአብሔር ይባርክ ክብርልን። እሺ እሺ፣ እግዚአብሔር ያክብርልን። እናመሰግናለን በጣም ቢኒ። በጣም ቢኒ ይቅርታ። በጣም እንግዲህ ሌላ ጊዜ ሀሳቡ እናነሷለን። ቢኒ መምህር ተረፈደን የመጣ ችግር የለም። ልደትዬ ሰላምታ ነው። ግሩም የሆኑ ቃል እግዚአብሔር ውስጥ ተሰጥቷል። እግዚአብሔር ይባርካችሁላችሁ። አሜን።